እንዴት ናችሁ? ሰላም በሏ አቶ ዳንኤል አሳውቅ። ኧረ በለው አሳውቅ። ምን አመጣው? ሰላም በላይ በቃም እንዴ? ምንድን ነው ነገር መፈለግ? ገና ሳይነጋ አይደንቲፋይ ዩር ሰልፍ ይል ነበረ። ኮማንደር እኮ ነው የስፔስ 1999። እንደሱ በለኛ። አይደንቲፋይ ማይሰልፍ እኮ ኢፍ አይ ዋዝ ናት ኖን ማለት ነው። ግን አይ አም ኖን። ስለዚህ አይ ኒድ ቱ አይደንቲፋይ ማይሰልፍ ኖን ስለ እታወቃለሁ፣ ታዋቂ ነኝ ማለት አይደለም። ግን አዋቂ፣ ታዋቂና አዋቂ እንደማለት ታስብ ማለት ነው። ሰላም ነው? አጠር ባለ መንገድ አለን አለን። ክብሩ ይስፋ። እሺ፣ ምህረት አላያትም አለች። ዛሬ ሞዴሬተር መሆን እፈልጋለሁ ብላ ነበር። እሺ፣ እንደምን አመሻችሁ እንደምን ዋላችሁ በሚለውን ጀምራለን። የኢትዮጵያ ቡክ ፈረም ነው። ለአዲስ ተሳታፊዎች ዛሬ ትዝታ የሚል በሐዲስ ዓለማየሁ የተጻፉ መጽሐፍ ዙሪያ ላይ ውይይት እናደርጋለን። እኔ ማህደር ገብረ መድህን እባላለሁ። ዳንኤል በላይነት፣ ስለሺ ይልማ እና ዳዊት ብርሃኑ አሉ። ምህረት ታዬ ከመጣች ትቀላቀለናለች። በአጠቃላይ መደበኛ አንባቢዎች የምንወያየው መሆኑ ይታወቅልን። ይሄ ግለ ታሪካዊ ስሜት ያለው መጽሐፍ በሐዲስ ዓለማየሁ ትዝታ በሚል በኩረዛ አሳታሚ የታተመ መጽሐፍ ነው። በጣም የሚገርሙ ዲቴሎች ያሉት መጽሐፍ ነው። የራሳችን ምልከታ ይኖረናል ተብሏል። ስለዚህ ለአሰራር አሁን እንዲያመቸን ዳዊት፣ ስለሺ፣ ዳኒ ከዛ ማህደር ብለን እንቀጥላለን። ዳዊት ጀምር፣ ስለሺ ከዛ ዳኒ። እኔማ አላነበርኩትም ብዬ ተናግሬ ያለው ቅድም አላየኸውም መሰለኝ። አንፎርቹኔትሊ አላነበርኩትም። አሳፋሪ ነው ግን አላነበርኩትም፣ እና ዛሬ በሊስኒንግ ሞድ ላይ ነው የምሆነው። ጥሩ። ሜቢ እንደሱ ከሆነ አስተናብራ። እንደሱ ከሆነ ለምን አታስተናብር? ይቻላል። አይ ምህረት አለች ስላልከኝ ነው እንጂ ችግር የለውም እሱም። እሺ በቃ እንጀምር። ዳዊት፣ ስለሺ፣ ማህደር አድርገን እንሄዳለን። መጽሐፉን ማንበብ ለሚፈልጉ ወይም ቢሳተፉ ጥሩ ነው ለምትሉት ይህን ቤት ሼር ማድረግ ትችላላችሁ። ስለዚህ ዳዊት ቀጥል። ድጋሚ እንዴት አመሻችሁ። ትዝታ የሚለው በሐዲስ ዓለማየሁ የተጻፈው መጽሐፍ በጣም ካልተሳሳትኩ ከጣሊያን በተለይ እሳቸው ከፋሽስት ወረራ በኋላ ከ44 ዓመት በኋላ የጻፉት መጽሐፍ ነው እና መግቢያው ላይ እንደሚሉት ታሪኩን የታሪክ መጽሐፍ ያላልኩት አንዳንድ የሚጎድሉት ነገሮች ያሉት ለታሪክ ለመሆን ይላሉ። በጣም በቃ የሰውየውን ሀምብል መሆን ሜይ ቢ ምስኪን የሆነ በጣም ካራክተራቸው በጣም የሚያሳይ የሚገርም ሪፈረንስ ያለበት መጽሐፍ ነው። እኔ ይህን መጽሐፍ በጣም ቆይቼ ነበር ካነበብኩት። ገበያ ላይ ሳይኖር አስታውሳለሁ፣ ፒሲ ላይ በፒዲኤፍ ምናምን ነበር ያነበብኩት ነው። ዛሬ ለዚህ እንትን ሲባል ለማስታወስ ስሞክር የተወሰኑ ዲቴሎች ካልሆነ በስተቀር ድጋሚ አይቼው ነበር እና ድጋሚም ሳየው የሚገርሙ ሜይ ቢ በተለይ በአምስት ዓመቱ ጊዜ ውስጥ አክቹዋሊ እሳቸው እንደው ወደ 7 ዓመት አካባቢ በነበረው ጊዜ ውስጥ ለታሪክ ሪፈረንስ ሌሎች ከተመሳሳይ መጽሐፍት በጣም ብዙ የሚለዩ አዲስ ነገሮች የሚገኝበት ነው። ሜይ ቢ ልክ እንደ ሪፈረንስም እንደ መነሻም እንዲሆን የእሳቸው መጽሐፍ በተለይ ከወረራው በፊት በነበረው ሁኔታ ላይ የነበረው ጎጃም አካባቢ ነበረ። በጣም ትንሽ ዲቴል ከዛ የጀመረና ስር ላይ ከሌሎቹ እንዲሁም እሳቸው እና ራስ ምሩ እነሱ ከሌሎቹ አብሯቸው ከነበሩ ሰዎች ከነ ራስዩ መንገሻም ከሌሎቹ ረዘም ያለ የእስር ጊዜ ነበር ያሳለፉት እና ከሱ የሚሄድበት ዲቴሉ የተጠቀሱትም ነገሮች በልዩነት ሌሎቹ ሰዎች ሊያገኙት የሚችሉ መረጃ ሊያገኟቸው የማይችሉ መረጃዎች ብዙ የተካተቱበት ነው። ያህን ምልበት ምክንያት አንደኛ በቀጥታ ጦርነቱ ላይ በነበረው ልክ የአበሻ ጀብዱ ላይ ቀይ አንበሳ ይሄ ልክ እነሱ የውጭ ሀገር ሰዎችን የሚነግሩንም ጦርነቱ ላይ ከተሳተፉ ደግሞ የራስ ምሩ መጽሐፍ ካየሁት ከማስታውሰው ከሚለው መጽሐፍ ጋር ከእነሱ ጋር ተመሳሳይ የሆኑ ዲቴሎች አሉት ጦርነቱ ላይ ተሳትፎ በመኖሩ ማለት ነው። ከዛ ተነስተው ለምሳሌ እነ ራስ ምሩ ከጦርነቱ ከማይጨው በኋላ በተለይ እሳቸው በስፋት ከነበሩበት ከሽሬው ጦርነት በኋላ እስከ ጎሬ ድረስ ያለውን ታሪክ ከነ ራስ ምሩ እናገኛለን። እስከ አዲስ አበባ ከዛ በመለስ ስለነበረው ደግሞ የማነው ስማቸው
ደጃዝማች ከበደ ተሰማ የታሪክ ማስታወሻ ላይ እነዚህ መጽሐፍት አሉ። እሳቸው የሐዲስ ዓለማየሁ ይሄ መጽሐፍ ትዝታን ደግሞ በጣም ትንሽ ለነበረው እንትኖች ለእሳቸውም የጽሑፍ ችሎታ ትንሽ ያነሰ ቢመስልም የእሳቸው ግን በተለይም ልክ ከምንድን ነው በጣም ዲሳይሲቭ የሆነ ሞመንት ላይ ከሽሬ ተነስቶ ኢትዮጵያ ይሄ ነገር አያዋጣም ብለው አዲስ ወደ ጎሬ አካባቢ አዲስ ምንድን ነው መናገሻ ከተማ አይነት ነገር ዞሮ ይቋቋም ሲባል ሱዳን ላይ የኢትዮጵያ በጊዜው የውጭውን ነገር እርዳታ ማሰባሰቡንም ለጦርነቱ ለሰራዊቱ የሚደረገው ነገር የማድረግ ኃላፊነት እሳቸው ነበር የወሰዱት። ባለሳሳት የማን ነው የሉል ራስ ካሳ ልጅም የናበራ ካሳ እና አንደኛው ልጃቸው ወንደሰን ካሳ ይመስለኛል ከሁለታቸው አንዳቸውም እዛ ሱዳን ነበሩ። የነሱ ነው ግን ይሄ ዲቴል ላይ ሌላ የጻፈ ሰው ልክ በእሳቸው መንገድ የጻፈ ሰው ስለሌለ በተለይ ተሰብስቦ ሲነበብ ቅድም ካልኳቸው ለምሳሌ እነወርቅነህ ገበየሁ ሶሪ እነወርቅነህ እሸቱ ወርቅነህ እሸቴ እንግሊዝ ላይ ከእንግሊዝ ከጃንሆይ ጋር የነበረውን እስከ ጀሩሳሌም ድረስ የነበረውን ቅድም ያልኳቸው ደጃዝማች ከበደ ተሰማ እነሱ ሆኖ የሐዲስ ዓለማየሁ ልክ ከሱዳን በኋላ በመለስም የነበረው ልክ ጎሬ ላይ ከጎሬ ላይ የነበሩ ጦርነቶች ምናልባትም ሰምተናቸውን ማናቁ ዲቴሎች አዳዲስ ነገሮች የራስ ምሩን መጽሐፍ ከህይወታቸውና ካሳለፉት ነገር አንጻር በጣም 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 ትንሽም ስለሆነ እነሳቸው ያልነገሩን ዲቴሎች በጣም ብዙ ይነግሩናል። ጦርነቶች እስከ ጎሬ እስኪያዙ ድረስ በነበረው እስከ ጌራ ይመስለኛል ባልሳ ከጌራ በኋላ ባለው እስኪያዙ ድረስ ያለው ላይ አዲስ ነገሮች ምንሰማበት አዲስ እይታዎች እንትን ምንላረግባቸው ናቸው እና ለእሳቸውም ለሐዲስ ዓለማየሁም ከሚታወቁበት ከዲፕሎማትነት ከደራሲነቱም ደግሞ ይሄ የአርበኝነት ሳይዳቸው የሚያሳየን መጽሐፍ ነው እና ሲጀመር ጦርነቱም ሲጀመር እሳቸውም እንደሚሉን ከሆነ ወዶ ገብ ናቸው። አንድ ትምህርት ቤት አስተማሪ የነበሩ አስተማሪና ስራ አስኪያጅ ነበርኩ ይላሉ እዛ ጎጃም ውስጥ። ከዛ ተነስተው እንግዲህ ይሄ ነገር ሲመጣ የሚነግሩ ነገሮች አሉ። በጣም በጣም አንዳንዶቹ ቦታዎች ኢቨን በጊዜው በተለይ መጽሐፉን ሲጽፉ ብዙ ነገሮች አሳልፈዋል። ከዛ በኋላ እንግሊዝ ሀገር አምባሳደር ሆነው ሁሉ አገልግሏል እና ይሄም የንባቡም የነበራቸው የህይወትም እንትን ስለሚፈቅድላቸው በጣም ብዙ ነገር ሊነግሩን ይችሉ ነበር እና ብዙም ነገር ደግሞ ሲነግሩ በጣም በከባድ ጥንቃቄ ነው። አንዳንድ ቦታ ላይ ሁላ ከዚህ ከታሪክ የወጥቼ ይህን ስለተናገርኩ ይቅርታ ምናምን የሚሉባቸው ለታሪክ መጽሐፍ አስፈላጊ ነገሮች ለምሳሌ ማርሻል ባዶሊዮ ኢትዮጵያን ዘመቻውን የመራውን ማርሻል እሱ የእሱ መጽሐፍ አንብበው ሲመስለኝ እንዲሁም ጣሊያንኛ ነው እና የእሱ መጽሐፍ አንብበው ስለ ጦርነቱ ዝግጅት የነበረውን ከጣሊያኖች ሳይድ የነበረውን እንኳን ሲነግሩ በከባድ ጥንቃቄ እና ይቅርታ ምናልባትም አንባቢን ካሰለቸው ይላሉ እና በዚህ መልኩ መጽሐፉ የተጻፈበት በዚህ መልኩ ነው እና በጣም ብዙ ይሄ ከጦርነቱም ከሌሎች የውጭ ግንኙነቱም ጋር በዛ ጊዜ የነበረውም የህዝብ መንፈስ በጦርነቱ ጊዜ የነበረውን እሱን በጣም ኮምፕሬሄንሲቭ የሆነ በጣም ዲቴይልድ የሆነ ኢንፎርሜሽን የሚሰጥ መጽሐፍ ነው እና ለምሳሌ ብዙ ጊዜ አሁን ባዮግራፊዎች ወይ ደግሞ በሰውም በራስም የሚጻፉ ግለ ታሪኮችም የሚጻፉበትም የሚነበቡበትን ምክንያት ከእሳቸው ከሄዱበት መንገድ ምክንያቱም ስለ ልጅነታቸው አይደለም የሚተረኩት። ይሄ ልክ እንደ ሚሞር ልክ እንደ ማስታወሻ ነገር ነው። ግን የአንድ ሰው ልክ እሳቸው በግላቸው ያሳለፉት ከጦርነቱ ከመጀመሩ በፊት ከነበሩበት የአስተማሪነት ስራ ከዛ እስከ እስረኛ እስከ ምርኮኛ ድረስ የሚሄዱበት ስፓን የሚያሳየን የአገር ቀለም አለና በሚገርም ሁኔታ ምንም ያልጎደለብን ልክ ሙሉ ታሪኩ በጊዜው ሙሉ ታሪክ የተጻፈ እስኪመስል በጣም ዲቴል በጣም በሚያምር ቋንቋ የተጻፈ ነው እና ብዙ ቦታዎች ቅድም ካልኩት ነገሮች እንትንበታል አንዳንድ ቦታዎች ነው ይሄ ደፈር ያሉ ነገሮች ደፈር ያሉ መረጃዎችም ይቀርባሉ። አሁን እዛ ያሉ የትምህርት አስተዳዳሪ የነበሩት ፊታውራሪ ወለ ጊዮርጊስ ከሚያደርጓቸው ኮንቨርሴሽኖች አሉ። አንድ ቦታ ላይ እዛው ገና ጦርነቱ ከመምጣቱ ከዛ በኋላ ደግሞ ከሱዳን እሳቸው ወደ ጎሬ ወደ ራስ ምሩ ጋር ለመመለስ ሲሞክሩ የነበሩ ኮንቨርሴሽኖች አሉና እዛ ላይ ራሱ በጣም በሚገርም ድፍረት እኔ ሌሎች መጽሐፍት ላይ ከዚህ በፊት ማን ነው ፊታውራሪት ከለዋርያት ይመስሉኛል ተመሳይ በኢትዮጵያ የጸሐፊ የተጻፈ ተመሳይ ያለ ድፍረት ያለው ለምሳሌ በዛ ጊዜ የነበረውን ምንድነው ከማይጨው ጦርነት በፊትና በዛ ሰሞን የነበረው ይሄ ማን ነው ጃንሆይ ሊሰሩ የሞከሩት በሀገር ግንባታ ሂደት ውስጥ የነበረውንና የህዝቡን አርበኝነትም የሀገር ፍቅርም ስሜት ይሄ የሚጋፋ የሚዳፈር የሚመስል አይነት ነገር ምክንያቱም አንድ ቦታ ላይ እኚህ ፊታውራሪ ማን ነው ወልደ ጊዮርጊስ ይመስለኛል ፊታውራሪ ወልደ ጊዮርጊስ እንትን ይላሉ ስለ ህዝቡ የሀገር ፍቅር ስሜት ሲናገሩ ልክ
ፈሪ አብዛኛው ሰው ለሀገሩ ቢዋጋው ሀገሩን አውቆት ወይም ሀገር ፍቅር ኖሮ ሳይሆን በጌታው ታዞ ነው እና የቀድሞ በሚኒሊክ ጊዜ አድዋን ሲዘምት የነበሩ ሰዎች የሀገር ተወላጆች እርስ በርስ የሚዛመዱ ወይ በስልጣን የሚተዋወቁ ስለነበሩ በጣም ቀላል ነበረ እንትን ማለቱ ማዘመቱ ና አሁን ላይ ግን ተመልሶ ህዝቡ እንደዚህ የሚሆን አይመስለኝም አሉኝ ይላሉ ገና ጦርነቱ ከመጀመሩ በፊት ና ፕሮባብሊ ለእኔ ሜቢ የእሳቸው ካራክተር መጽሐፉን ከነገሩ ከሆነ 44 ዓመት በኋላ ስለጻፉትም አዲስ መረጃ በማግኘት ወይ ትዝታቸውንም አሳስተው ካልሆነ በስተቀር በጣም በጣም ፓወርፉል በጊዜው ለነበረ በተለይ ባህላዊ ትምህርት ሲሆን መሪ ወይ ለፊት አውራሪ በጣም ከባድ የሆነ ማህበረሰብ ላይ ትንሽ እንትን ያለ ክሪቲክ ነው እና ይህን ነገር ቅድም ያልኩት ለምሳሌ የፊት አውራሪ ተክለ ሐዋርያት ላይ የአድዋ ዘመቻ ጊዜ ይሉ ነበረ እሳቸው ተመሳሳይ ነገር ይነገሩ ለምን እንደዘመቱ ለአብዛኛው ሰው አያውቀውም እና ልክ ጦርነቱ እንዳለቀ ይሄ ምርኮ ለመያዝ ግዳይ ለመጣል የነበረውን እንትን እሱ ያነሱና አብዛኛው ሰው የሀገር ፍቅር ሳይሆን በቃ እንዲሁ ጌታውን ተከትሎ ነው የሄደው። ይሄ ምንድን ነው ውሻ ጌታውን ጌታ ያቅም ይባላል አይደል? እና ቀጥታ በነበረው ዘመቻ ፊት ለፊት የነበረውን ሰው ተከትሎ የወጣው ይሉ ነበር እና ከዚህ ፊትም የተወያየንበት ከምኒልክ ሰራዊት ጋር የሚለው መጽሐፍ ላይም ደውል የነበረውን ዘመቻ በተመሳሳይ መልኩ ካራክተራይዝ ተደርጎ እናገኛለን። ይሄ ግን የእሳቸው እዚህ የነበረው በጊዜው የነበረውን ምንድን ነው የሀገር ፍቅርና የአርበኝነት ስሜትን ትንሽ ተጋፊ በሚመስል መልኩ ያልጠለውትም በበኩሌ ግን ሲናገሩ ለየት የሚያደርገው ይሄ ቢሮክራቲክ የሆነ ኢምፓየር ለመፍጠር ሲሞከር የነበረበት ይሄ ኔሽን ቢልዲንጉ የተሰራ በነበረበት ሰዓት ለምሳሌ ይሄ የሀገር ፍቅር የባንዲራ ክብር የሚባሉ ነገሮች በዛ ሰዓት በደንብ በቃ ጎልተው የሚታዩበት ሰዓት ዘመናዊ ሰራዊት ለማቋቋም ይሄ ሆለታ ላይ የነበሩት የጥቁር አንበሳ ጦር የሚባለው ከዛ በኋላ እነሱ በነበሩበት ሰዓት ልክ ሌሎቹም ደግሞ ተመሳሳይ ኢንስቲትዩሽኖች በስነ ጽሁፉም በምኑም የሀገር ፍቅር የሚሰበክበት ሰዓት ይሄ የአድዋ ድል አንድ እንደ አሰባሳቢ የሆነ ኮሌክቲቭ የሆነ ሚት እንትን የሚቀመጥበት ሰዓት ላይ ልክ የዚህ አይነት ነገር በቃ የኢትዮጵያ ህዝብ ምንም የሀገር ፍቅር ብሎ ነገር ሳይሆን በቃ እንዲሁ አንዳንዱ ቦታ እንዲሁም እሳቸው ፈሪ ለመባል ነው ሁላ ፈሪ እንዳይባል ወይ ደግሞ ጀግና ለመባል ነው የሚዘምተው ይሉትና በተለይ እሳቸው ከሱዳን ተነስተው ወደ ጎሬ ሲመለሱ ለጦርነት ለሚሄድ ሰው እንዲህ ማለት እንኳን የተገባ አይደለም ግን እንደዛ ነው እና አትልፋ ይሉታል። ሰው እንግዲህ ኖርማሊ እዚህ ባለው በኖርማል ቴንደንሲ የሚታየው ሚዘምት ወይ ሚሄድ ወይ ወደ ጦርነት የሚሄድ ሰው በርታ ገፋ ብለው የሚባልበት ሰዓት ላይ እንደዚህ አሉኝ ብሎ ይናገራሉ እና ለእኔ በጣም የሚገርም አካውንት ነው። ምክንያቱም እሳቸው በጊዜውም በኋላ መጽሐፉ ከተጻፈበት ጊዜ እንግዲህ አዲስ አለማየሁ ደርጎቹ እንደመጡ ጠቅላይ ሚኒስትር እንዲሆኑ ተጠይቀው ነበር እና እምቢ ብለው ትተው እንትን ያሉበት ሰዓት በእነዚህ ጊዜ ውስጥ ከዛ በኋላ ደግሞ በደርግ ጊዜ መጽሐፉ የተጻፈ ጊዜ ፕሮሚነንት ፊገር ነበሩ። ፍቅር እስከ መቃብር መጽሐፍ በደንብ ይሄ ለፖለቲካም ለምንም እንዲረዳ በደርግ ጊዜ በደንብ ነበር እንደውም የሚራገበውም የተሸጠውም እና በዛ ሰዓት ይሄ የዚህ አይነት ነገሮችን ፓትሪዮቲዝምን ወይ ደግሞ አጠቃላይ ናሽናሊስቲክ የሆነ ስሜት በዚህ መልኩ ልክ በጣም ወደኋላ በሚመልስ በጣም በሚጋፋ መልኩ መናገራቸው በጣም ይገርመኛል ከመጽሐፉ እና ከዛም ቀጥሎ ደግሞ ባለው ለምሳሌ ጣሊያን ሀገር የነበረውን የእስር ሁኔታ ሲገልጹ እሱም ከዚህ ፊት ማነው ልዑል ራስዬ መንገሻ የነሱ የእሳቸው መጽሐፍ ላይ እሳቸው እንዲሁም በእስር አባታቸው በእስር ብዙ ስላልቆዩ ቶሎ ነው የተመለሱት እና የነገሩን ነገሮች ሌላ አዲስ ዲቴሎች ራስ ምሩ መጽሐፋቸው ላይ ብዙ እሱን ነገር አላነሱትም። ብቻ የእስር ቦታ መቀየሩን ምናምን ካልሆነ በስተቀር እዚህ ላይ ሌሎች እንደታሰሩ ማናቃቸው ሰዎች ስም ዝርዝር ለምሳሌ የተክለ ሐዋርያት ተክለ ማርያም ልጅ ነገልማቸው ተክለ ሐዋርያት እኔ እዚህ መጽሐፍ ላይ ነው እንደታሰሩ የሚሰማሁት። ልክ የእነሱን ተደርጎ ከዛ ደግሞ የእስር ሁኔታ እዛ የነበረውን ህዝቡ ለሳቸው ያለውን ነገር እንደገና ደግሞ ራስ ምሩ የነበራቸውን በጣም በጊዜው የነበሩ እንግዲህ ራስ ምሩ የኃይለ ስላሴ የአክስት ልጅ ያጎት ልጅ ወይ ከሁለት አንዱ ካልተሳቱ የነበሩ በጊዜው ለነገስታት ወይ ደግሞ ለንጉሳውያን ቤተሰብ ይሰጥ የነበረው የልዑል ማድረግ አክቹዋሊ እዛ ሰዓት የጎጃም ራስ ነበሩና የነበራቸው ሰውዬ እዛ ካለው ነገር ጋር ምክንያቱም ከፍ ብሎ ከነበረ ቦታ የጎጃም አስተዳዳሪ የነበሩ ከዛ ፊት የወሎ እንትን ነበሩ እንደገና ደግሞ የተወላጅ የሸዋ የተወላጅ ዘር የነበሩ ሰውዬ በእስር የነበራቸውን ሁኔታ ከእሳቸውን መጽሐፍ ላይ ላናገኛቸው የምችሉ ምክንያቱም ሊነግሩ የማይችሉ ነገሮች የኩራቱን ነገር ብዙ ጊዜ የነገስታቱን ቤት የሚታወቅበትን የእነሱን ነገሮች ይነግሩናልና ከዛ በኋላ እሳቸው ማን ነው እነ ሀዲስ አለማየሁ
ሌሎቹ 1941 ላይ በፈረንጆቹ እንትን ካሉ በኋላ ቆይተው 1944 በኋላ ነበር የተመለሱት እና በሶስት ዓመት ውስጥ የነበረው የእስረኞች አያያዝ በጣም የሚገርም ነው። ጣሊያኖቹ እስረኛም አይደለም ቤዚክሊ ግዞተኛ ሆኖ ነበር የኖሩት እና የቤት ኪራይ የተከፈለ የሚያጸዳላቸው ሰው እንትን እያለ ሊደረግ ለአንድ ሰው ለአንዳንዶቹ እንዲሁም ምናልባትም ከዚህ ከሚኖሩት ያልተናነሰ ኑሮ፣ ምክንያቱም ሐዲስ ዓለማየሁ አስተማሪ ነበሩ። በ55 ብር ደግሞ የሚያድሩ የነበሩ ሰውዬ ነበሩ እና ሄደው እዛ እንትን ቢች ያለበት እንትን አንድ ቦታ ላይ እንዲሁም የላቲን ቋንቋ ይማራሉ እና አንዱ ይመስለኛል እንዲሁም ለምንድን ነው ወስደው እዛ ያሰሯቸው ሉል ራስ ምሩንም መንገሻ ስዩምንም ሌሎችንም እና ብሎ እዚያ አንስቶ ነበር እና በዚህ መልኩ ልክ ይሄ የነበረው የእስር ሁኔታ ልክ እንደታሰበ ያልሆነ አንድ ቦታ እንደውም ያመሰግናሉ። ይሄ የጣሊያን ማርሻሎችንም የጦር አመራሮችንም እሱን እንትን ይላሉ ነው። ሌላ ሜቢ በጣም በመስመሮች መሀል ተነቡ አዲስ መረጃ ሊባል የሚችል ነገር ያየሁት ከእቺ ሰሜኑ ላይ የነበረውን አጠቃላይ የሶሻል ፋብሪኩ ብቻ ሳይሆን የነበረው የማህበረሰብ ሁኔታ ሰሜኑ ላይ እና ደቡቡ ላይ ብዙ ጊዜ እንትን ስለሚል ምክንያቱም መጀመሪያ ላይ የነበረው ጦርነቱ ሰሜኑ አካባቢ ላይ እስከ ሽሬ በተለይ ትልቅ ጦርነት የሄደበት እስከ ሽሬው ጦርነት ድረስ እዛ ድረስ በነበረው ይህ ነው የሚባል ይሄ በአካባቢው ህዝብ መሀል ምናልባት ይሄ የዘረፋም ወይም ሌሎች ጊዜዎች እንደተባለው አይታይም። ሜይ ቢ የቀደመው የኃይለስላሴ መጽሐፍ ላይ እሳቸው ይሄ ራያና ዘቡ አካባቢ ጦሩ ሲመለስ ትንሽ ዘረፋም ተደርጎበት ነበር እንደዛ የሚል ነገር ነበር እና ከሱ በተለየ ሌላ ይሄ ነው የሚባል አካባቢ ህዝብ እንትን አልገጥም ነው። ደቡቡ ላይ ግን እሳቸው እንደሚነግሩን ከሆነ የነበረ አካባቢ ህዝብ በተለይም እንትን ምንድነው ኢቨን አመራሮቹ ይሄ ከሸዋ ተመደቡ የመጡ ሰዎች እነ ታዬ ጉልላቴ ሌሎቹ ፊታውራሪዎቹን ትተን ደቡቡ ላይ የነበረው ህዝቡም ራሱ ለነበረው ይሄ ለአርበኞቹም ምቹ ሁኔታ አልነበረም እና አንድም ችግር ፈጠረብን ብለው ደጋግሞ እሳቸው ሐዲስ ዓለማየሁ የሚያነሱት ደቡቡ ላይ የነበረውን ይሄ የአርበኝነት እንቅስቃሴ አዳከመብን የሚሉት የነበረውም ህዝብ ተባብሮ ለጣሊያን እንደ አመራር ብቻ ሳይሆን ልክ እንደ ወይ ደግሞ በጊዜው እንደነበሩት ሌሎቹ ቦታዎች ላይ ባንዳ ተብሎ እንደሚገቡት የመንግስት ባለስልጣናት ወይ ደግሞ የጊዜ የነበሩት መሳፍንትና መኳንንት ሳይሆን እንደ ህዝብም የነበረ በጣም ሆስታይል የሆነ ኤንቫይሮንመንት ነበር ፈጥሮ። ለምሳሌ ጫካ ውስጥ ሆነው ሰራዊቱ ሲሄድ ይተኩስ ነበረ ይላሉና ይሄ ሜቢ በጊዜው ለነበረውም ለምሳሌ ከቱም የቅርብ ትዝታ ነው የነበረው ይሄ አገር ወረቨር ኢትስ ኮልድ አሁን ካራክተራይዝ መደረግ ሁሉም ሰው እንደሚፈልገው እና የቅርብ ጊዜ ትዝታ ስለነበረ ልክ እዛ ቦታ ላይ የነበረውን የህዝቡን ሁኔታ እና እንትን ሲባል ሜቢ በጣም ሪፍሌክቲቭ የሆነ ነገር የሚሰጠን ይመስለኛል። ለምንድን ነው በተለየ ሰሜኑ ላይ ለምሳሌ እንዲሁም ቢበዛ የሰራዊቱ ሲመጣ ይሸሻል ይላሉ እሳቸው ቤቱን ያው ወታደር ዘርፎ ስለሚኖር ወይ ዘርፎ ያድራል ስለሚባል ገና ልክ ምንድነው ለዘመቻ ይመጣ ሰው ይመጣል ሲባል ሸሽቶ ይጠፋ ነበር ይላሉና እዚህ ጋር ግን እዛው የነበረው ሰው ራሱ የቆየውም ሰው ከባድ አድርጎብን ነበር ይላሉና የእሱን ደግሞ ልክ ቀጥሎ ላይ ሲመለሱ በተለይ ከተያዙ በኋላ አባጆቢር አባጀፋር የአባጀፋር ልጅ የነበሩት እንትን እሳቸው ጅማ አካባቢ እዛ የነበሩ የአማራ ተወላጆችን ማባረር ጀመሩ ይላሉ። ይሄ እሳቸው ቃል በቃል እንትኑ ላይ ምንድነው መጽሐፉ ላይ ያነሱት ነገር ነውና ያነሱበት የሚለው ምክንያት እና ይሄ አሁን መጀመሪያ ላይ ህዝቡ መሀል የነበረው ሆስቲሊቲ ከነበረው የአርበኞች እና ሌሎችም የነበረው አገዛዙን የመቃወም ነገር በጣም ፓራሌል በሚሄድ መልኩ ምንድነው ሁለት መላምቶች ያስቀምጣሉ አብረዋቸው። ምክንያቱም እነዚህ አርበኞች ከጎሬ ወደ ጅማ ወደ ከፋ አካባቢ ምናምን ይሄ ትግሉን እንትን ለማለት የአርበኝነት እንትኑን ለማስፋፋት ሲሄዱ አብረዋቸው በጣም በብዛት የአካባቢው ነዋሪ ስደተኛ ሆኖ አብሮ ይሄ ምንድነው ተነስቶም አብሮ ከእንትን ይመጣ ነበር ኦልሬዲ ሲኖር የነበረ ህዝብ ማለት ነውና ይሄ ምናልባትም ያልተለመደ ነው። ምክንያቱም እነዚህ ሰዎች ኢትዮጵያን አርበኞች ናቸው ምንድነው እዛ የሄዱት ነፃ ለማውጣት ሀገሩን ነፃ ለማውጣት በሚል ሴንስ ነው እና ሲሄዱም ሲያዘዋውሩም የነበራቸው ምክንያት አለ። መናገሻ ከተማውንም ከአዲስ አበባ አንስተው ወደ ጎሬ ሲወስዱ ነው። እዛ ደርሰው ግን ሲመለሱ አብረዋቸው በተለይም ደግሞ ከአጼ ምኒልክ እንትን ካሉ በኋላ በዛ ግዛት አጼ ምኒልክ እና እሳቸው የሾሟቸው የሸዋ መኳንንትን ከነበሩ በኋላ እዛ በብዛት በጦርነኝነትም ይሁን በገበሬም ሆኖ ምንም የሄዱ ሰዎች ተመልሰው አብረው ይወጡ ነበር ከሰራዊቱ ጋር ከነሱ ሰራዊት ጋር እና እሱ ምንድን ነው ብለው ሲያስረዱ እኚህ አባጅፋር ለምን ሌላ ሰው ተሾመበት በተለይ አባጅፋር ከሞቱ በኋላ ኃይለስላሴ
የጅማ አስተዳዳሪ አድርገው የሾሙት ሌላ ባልተሳሳት ጌታ ማን ነው ስማቸው? ራስ ጌታቸውን ይመስለኛል። በዛ ምክንያት ሁለት መላምቶች አሉ ይላል። አንደኛው ከሀገር ውጡ ብሎ ነው፣ ከሌላ አካባቢ በፊትም ከአማራ የሆናችሁ የእሳቸው ቃል ከሀገር ውጡ ብሎ ነው። ሁለተኛው ደግሞ አማራ እንትን ምንድን ነው የሆነውን ሰው ገድሎ የሚያመጣልኝ በጭንቅላት 30 ብር ሰጠዋለሁ ብለው አዋጅ አስነግረዋል ይባላል ይሉና፣ ግን ለእኔም መላ የሚያሳምነኝ ሁለተኛው ነው ይላል ከኋላ ራስ ቆርጦ የሚለው እና ፕሮባብሊ ለእኔ በተለይ በጣም እንትን ያለ ይሄ አሁን የምናነሳቸው ነገሮች ምንድን ነው የብሔርተኝነቱም ሌላም ሌላ እነሱ ጉዳዮች ይሄ ብሩ ሲደረግ የቆዩት ኩክ ሲደረግ የቆዩት ልክ ከዚህ ጀምሮ ተደጋግሞ እንደሚነሳው ከሀገረ መንግስት ምስረታውም ከዛ በኋላ ደግሞ ከብሔረ መንግስት ደግሞ ግንባታውም ጋር አብሮ መሄድ ነገር እና ደግሞ የአሁን ብቻ ሳይሆን የሩቅ ጊዜም ትዝታ እንደሆነ ልክ ተመሳሳይ የሆኑ ነገሮች ይሄ እንደዚህ ውጣ እንደዚህ ግባ የሚባል ነገሮች ልክ ሜፊ አባቶችም ምናልባት የማን ነው ስማቸው የፋሲካ ሲደልል መጽሐፍ ላይም ስለሚነሳ ይሄ ማስፈሩ ሁኔታው እነሱን ስለሚነግሩ የአባቶችን ብቻ ሳይሆን የአያቶችም እዳ እንደነበረ እንዲሰማኝ አርጎኛል። በእነዚህ ምክንያቶች ለእኔ ይሄ መጽሐፍ ምናልባትም በነበረው የአምስት ዓመቱ ትግል ጉዳይ እና በአምስት ዓመቱ የአርበኝነት ትግል ጉዳይ የሀገር ምስልን የሁኔታዎችን የተለዋወጡበትን መንገድ በጣም ስብስብ አድርጎ ማየት ለሚፈልግ ሰው፣ ምክንያቱም ይሄ ነገር ቅድም እንዳልኩት ኢቨን የወልወል ኢንሲደንትን በጣም ብሪፍ በሆነ ግን ፋክቶቹን ሁሉ በነካካ መንገድ ያነሳሉ፣ የነበሩትን ስምምነቶች፣ ሌሎች። ከዛ ደግሞ ጦርነቱ እየመጣ ሲሄድ ኢትዮጵያ የነበራትን አቋም ለምሳሌ እንትን አላችሁ ይላል። ምንድን ነው ኢትዮጵያን እስከ ጣሊያን እንግዲህ ያ ሁሉ አብዛኛውን የትግራይ መሬት እስኪይዝ ድረስ ይሄ ዲፌንሲቭ ፖዚሽን ላይ ብቻ ሆኑ። ምክንያቱም ዓለም መንግስታት ላይ ቅሬታ ስናቀርብ እንትን አጥቂ ሆነን እንዳንገኝ ተብሎ ዲፌንሲቭ ፖዚሽን ላይ ሆኑ ተብለው ልክ እነ አያሌው ብሩ ሌሎችን መኳንንት እንዳያጠቁን መደረጋቸውን ይነግሩናል። በእነዚህ መልኩ የጦርነቱም ሌሎችም ነገሮች እንድናያረጋል። ከዛ በኋላ ደግሞ ለምሳሌ እንዴት ነበር ጎሬ ላይ ነበረው፣ ምክንያቱም ያ ትግል እንዴት ስንትን አለ፣ ደቡብ ላይ ነበረው የአርበኞች ተጋድሎ ሙከራ እንዴት ከሸፈ፣ ምክንያቱም እነ ራስ ምሩን የሚያክል ምናልባትም ይሄ በጊዜው ለነበረው ንጉሳዊ የሆነ ሌጂትሜሲ ከኃይለ ስላሴ ያልተናነሰ ቦታ የነበራቸው ሰዎች እነ ወልደጻድቅ ጎሹ እዛ ጊዜ ምንድን ነው የምክር ቤት አፈ ጉባኤ የነበሩ ሰዎች እነሱ የመጡበት መንገድ እንዴት ከሸፈ የሚለው ከህይወት ታሪክነት ብቻ ሳይሆን ፋክቹዋል የሆኑ ነገሮች እንዳልኩት ነው። ሌሎች መጽሐፍት ይጣቀሳሉ። የነበሩት ኢንሲደንቱ ላይ የነበሩት ነገሮች እስከ ጦርነቱ ፍጻሜ ድረስ ያሉት እንትን ያልና ሱዳን ላይ የነበረው የኢትዮጵያንም የነበረ እንቅስቃሴ ከዛ ጎሬ ላይ የነበረውን ዘመቻ ለማስተባበር የተደረገው ነገር ከዛ በኋላ ደግሞ የነበረውን አውትካም የእስረኞቹንም ሁኔታ ምናምን እና በነዛ 7 ዓመት ውስጥ ሆነ የሚባሉ ነገሮች በፋክትም ደረጃ ወይ ደግሞ ሰዎች ምንድን ነው ኤክስፒሪየንስ ባደረጉት ደረጃ ከዚ የተሻለ መጽሐፍ ያለ አይመስለኝ። ምክንያቱም የ252 ገጽ ነው መጽሐፉ ነው። እሱን ስናስብ ደግሞ በጣም ብዙ ነገሮች በዚች መጽሐፍ ውስጥ ብዙ ነገሮች እንደነገሩን ይሰማኛል። እና ሜቢ በጣም የተወሰኑ ስነታችሁ ምላቸው መጽሐፉ ልክ እንደ ትዝታ ብለው ወደኋላ 44 ዓመት ሄደው የጻፉት ነገሮች ሲሆን አንዳንዶቹ ላይ ትንሽ ለማመን ምክንያቱም ለማመን የሚቸግሩ ነገሮች አሉ። ይሄ ጦርነቱ ከሚሄዱ በፊት የነበራቸውን በጣም በቃ ጎጃም ውስጥ ሆኖ ሬዲዮም እንኳን አልነበረም፣ የአንድ ፖስታ መልእክተኛ እየመጣ ነበር ዜና የሚነግረን ምናምን የሚሉት ላይ እንደዚህ ብዬ አሰብኩኝ ወይ ደግሞ እንደዚህ ያልኩኝ ብለው በጣም ሰፋ ያሉ ይሄ ምንድን ነው በጣም አኪሬት የሆኑ ትንተናዎች አሉ። አንደኛው እሱ ነው። ሁለተኛ የአርቶት ችግር፣ እኔ ከሀዲስ አለማየሁ ጋር በፍቅር እስከ መቃብር መጽሐፍም ጉዳይ ትንሽ ቅሬታም ስላለኝ ይሄ ከፊደል መረጣው ጋር የሚጠቀሟቸው ወይ ደግሞ ይሄ አዲስ ምንድን ነው ፍቅር እስከ መቃብር ላይ ለምሳሌ ሞክሼ ሆያት የምንላቸው እነሱን አውጥቼ ነው የተጠቀምኩት ይላሉ። ግን ስራ ወደ ቡክ ስቲል አሉ እነሱ አውጧቸው የሚሏቸው። እንደገና ደግሞ ለምሳሌ ቋንቋ የሚለውን ቁዋን ቋ ምናምን እያሉ ይጽፋሉ። እና እዚህ መጽሐፍ ላይ ልክ እንደዚህ አይነት ነገሮች አሁን የአቶ ለማለት የአቶ ምናምን እንደዚህ የሚሉ ነገሮች አሉ። እና ለእኔ መጽሐፉ ላይ ሜቢ ልክ እንደ እንትኖች እንደ ውስንነቶች ማያቸው እሱ ነው። እና አንዳንዴ ይገርመኛል ለምን ህይወት ታሪካቸውንም እንዳልጻፉ። ምክንያቱም
ባላቸው የስነ ጽሁፍ ውበት ልክ የስነ ጽሁፋቸው ችሎታ ምናምን ከዚህ በኋላ 1944 በኋላ እንግዲህ ህይወታቸው እስካለፈ ጊዜ ድረስ ያ ሁሉ ዓመት ኖረዋልና እንግዲህ የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ ሲጠየቁ እንግሊዝ ሀገር አምባሳደር ሆነው አገልግለዋል። በእነዚህ ሂደቶች ውስጥ ብዙ ሊነግሩ የሚችሉ ነገሮች ነው። በተለይም ደግሞ አሁን ላይ እቺን 7 ዓመት ነገሮችን የሚያዩበትን እይታ ምንድን ነው ፋክቶችን እንዴት በጣም በሚያምር መልኩ በጣም በሚያምር አማርኛ ዴሊቨር ማድረግ እንደሚችሉ ስናስብ እንደው ታሪካቸው ሳይጽፉ ማለፋቸው የሚያስቆጭ ይሆናል እና ኦል ኢን ኦል ሜቢ የኢትዮጵያን የአርበኞች ትግል እና በዛ ጊዜ የነበረውን ምናልባት አጠቃላይ ይሄ እንትን ጦርነት እንትን ጦርነት እንትን ጦርነት የሚል ይሄ በጣም ሂስቶሪካሊ ኢንፋሲስ ያለው መጽሐፍ ለማይፈልግ ሰው አጠቃላይ ጥቅል ነገር ለማየት ይሄ መጽሐፍ ከየትኛው መጽሐፍ ሌሎችም በዚህ ጉዳይ ከነ ደጃዝማች ከበደም ማን ነው ከነ ራስ ምሩ መጽሐፍ የተሻሉ ነገሮች ይገኙበታል ብዬ አስባለሁ እና ቴንክ ዩ። ኦኬ ዳዊት፣ በጣም አሪፍ ነው። አንዳንዴ የሚገርም ነገሮች የምትላቸው ነገሮች በሬፈረንስ ቢጠቀሱ ጥሩ ነበረ። እኔ አሁን እንደውም መጽሐፉን ያነበብኩት ሁሉ እየመሰለኝ መጥቷል። ቢካዝ ብዙ ነገር አሁን ከጎሬ ከነበረው ነገር ጋራ አሩን ነው የእሳቸው መጽሐፍ ይሁን አንብቤ ሪቪው አላርኩት ይሆናል እንጂ ብዙዎቹ ነገሮች የሰማኋቸው መስሎኛል አሁን ካነሳው ጋርና በጣም ጥሩ ነው። ቴንክ ዩ ሶ ማች። ጥያቄ ሲነሳ የምትመልስ ይሆናል። ሶ በቅደም ተከተሉ መሰረት ቦቦ አንተ ነህ ወይስ ስለሺ ነው የሚቀጥለው? ኦኬ ስለሺ ይቀጥልና ከዛ እሺ። ቴንክ ዩ ዴቭ። ማን ነው ዴቭም ጥሩ ነበር ያቀረበው። አመሰግናለሁ ዳኒ። እኔ እንግዲህ መጽሐፉን ሳነብ አብሮኝ የቀሩ ብዬ የማስባቸው ነጥቦችን አነሳለሁ። ከዛ በፊት እኔ ጋር ያለው መጽሐፍ አይ ቲንክ ሪፕሪንት የተደረገ ነው 2013 የታተመው ነው ያለው 252 ገጾች 26 ምዕራፎች ነው ያሉት። መጽሐፉ የሚጀምረው በወልወል ግጭት ነው። ቅድም ዳዊት እንዳለው ወልወል ግጭት እንዴት እንደተጀመረ እሳቸው ካላቸው ቅርበት እና በእሳቸው አረዳድ ምን እንደሚመስል በደንብ እዛ ጋር መረጃ ያቀርብልናል። ከዛ ዳባት ዳባጉና ምናምን እያለ የሰለክላካ ጦርነትን አንስቶ እዚህ እያለ ጎሬሌ ብሎ ማብቂያው የሚሆነው ከጣሊያን በግዞት ከሄዱ በኋላ ሲፈቱ ያለው ጋር ነው የሚያቆመው። በአጠቃላይ 26 ምዕራፎች አሉት። አጭር አጭር አንዳንዱ ጋር ሰፋ ያሉ ምዕራፎች ነው ያሉት። መቅደሙ ላይ ምን ይላሉ? ቅድም ዳዊትም እንዳለው ሁሉ እውነተኛ ታሪክ ነው። ስለ 5 ዓመቱ የአርበኞች ትግል በእሳቸው ፐርስፔክቲቭ ወይም ደግሞ እሳቸው በነበሩበት የሽሬ ግንባር ከልዑል ራስ ምሩ ጋር የነበራቸውን ቆይታ ያዩትን፣ የታዘቡትን፣ የተመለከቱትን ነው የሚነግሩ። እዛውም ቀደሙ ላይ ምን ይላሉ? የሆነውን ሁሉ ዝርዝር ማስታወሻ ቀን በቀን ይይዙ እንደነበረ እና ነገር ግን ያ ይይዙት የነበረው ማስታወሻ ሽሬ ውስጥ ጠላት፣ የፋሽስት ጠላት ሰፈሩን በአውሮፕላን ሲደበድበው የነበሩበት ድንኳን በመቃጠሉ ይይዙት የነበረው ማስታወሻ ሙሉ ለሙሉ እንደወደመ ይገልጻሉ። ከዛ ደግሞ እንደገና እንደጻፉትና ከራስ ምሩ ጋር ወደ ጣሊያን በግዞት ሲሄዱ ለአንድ ለዘመዳቸው እንዲያደርስ እንደሰጡትና እሱም ደግሞ ወደ አርበኝነቱ ተመልሶ ሲሄድ እሱን እንደያዘው ስለሞተ በዛው ቀረ ይላሉ። ሶ ይይዙት የነበረው በጣም ቫሊዩብል የሆነ ማስታወሻ በዛው እልም ብሎ ይጠፋል እና ከብዙ በጥቂቱ የማስታውሰውን የጻፍኩት ይላሉ። ዛት ሚንስ ታሪኩ ከተከሰተ ከአርባ ዓመታት በኋላ ስለሆኑ አንዳንድ ነገሮች፣ ያልተሟሉ ነገሮች ሊኖሩ ይችላሉ ብለው ቅድመ ማስጠንቀቂያ ይሰጣሉ። እኔ ይሄ መጽሐፍ ሳነብ ውስጤ ምን ቀረ የሚለውን ላንስ። አንደኛ ጦርነቱን ወይም ደግሞ የነፃነት ትግሉን ከመደበኛ ማለት እሳቸው በዛ ጊዜ መደበኛ የነበሩ ሰው ናቸው፣ በእሳቸው ምልከታ ምን እንደሚመስል እናያለን። ብዙ ጊዜ እንደዚ አይነት ታሪካዊ ሁነቶች፣ ጦርነቶች፣ ለነፃነት ትግል የተደረጉ እንቅስቃሴዎች በአካዳሚ ሰዎች ወይም በታሪክ ጸሐፊዎች ነው የሚጻፉት።
እነዛ ሰዎች ደግሞ ማልባትም አንዳንድ ጊዜ በታሪክ ውስጥ ያለበሩ ከሩቅ የባርማዶ ጻፊዎችን አገላብጠው ወይም ደግሞ አገር ውስጥ ያሉ ሰዎች ከጻፋቸው ቡክ ሪቪው አድርገው የሚጽፉትና ብዙ ጊዜ ቦታ የሚሰጡት በታሪክ ውስጥ ጎልቶ ለሚታዩ ሰዎች ነው። ሶ ይሄንን በአዲስ ዓለማየው በወቅቱ በሳቸው ምልከታ የነበረው ሁኔታ ነው የሚያሳዩን። ሶ ይሄ ለየት ያደርጋል፣ በጣም ጥሩም ያደርጋል። ሶሳቸው ሲጽፉ ለአካዳሚያዊ ነገር ወይም ለሌላ ነገር ብለው ሳይሆን የሚያስተውሱትን በመተላቸው መንገድ ነው የጻፉት። ሶ ይሄን በጣም ሳቢ ሆኖ አግኝቻለሁ። ሌላ በነጻነት ትግሉ ብዙ ያልተዘመረላቸው አሁን ቀደም እንዳልኩት በዩኒቨርሲቲ በኮሌጅ ትምህርት ቤቶች ውስጥ በሚጽፉ መጻሕፍት ውስጥ ብዙም ማናገኛቸው ጎልቶ የማይወጡ ስማቸው ጎልቶ የማይናገርላቸው ያልተዘመረላቸው ባለውለታዎችን እዚህ መጻሕፍት ውስጥ በጣም በርካታ እናገኛለን። ሌላ መጻሕፍት ላይ ተደጋግሞ የማይነገርላቸው ወይም ደግሞ በጣም በጥቂቱ የሚነገርላቸው ብዙ ጀብድ የሰሩ ተራ ግለሰቦች እንመለከታለን። ለምሳሌ ጎሬ ላይ በነበረው ሁኔታ ኮሎኔል ኃይለ አብን ይናገራሉ። ሱጴ ቦሩ ላይ አዛዥ የነበሩ ማለት ነው። እነኛ ዝማች በልሁ ደግፉን የሁለታ መኮንኖችን የሚያስተባብሩ የነበሩትን እነ ይልማ መንገሻን ይጠቅሳሉ። ሰልፎኞችን በወን ያዘመሩ ያንቀሳቅሱ የነበሩት እነዚህ ሰዎች ይጠቅሳሉ። ሶ የመጽሐፉ ጠቀሜታ አንደኛው ብዙ የማይባልላቸው ሰዎችን አብሯቸው የተመለከቱትን በስማ ብለው ሳይሆን አብሯቸው የተመለከቷቸውን ሰዎች ያወሳሉ። ሶ ክሬዲት ሰጥቷልፋል። ይሄ ሁለተኛው ነጥብ ነው። ሶስተኛ የመጽሐፉ ጠቀሜታ በስማ ብለው ወይ በሆነ በባህርማዶ ሰው ለጥናት ለምርምር ወይ ለሌላ ጉዳይ በመጣ እና በአጋጣሚ ከመኳንንቱ ጋር ሲጓዝ በነበረ ሰው የተጻፈ ሳይሆን በባለ ጉዳዩ በውስጡ በነበረ በስማ በለው ሳይሆን በእንቅስቃሴው ተሳትፊ በነበረ ግለሰብ የተጻፈ ስለሆነ በጣም መጽሐፉን ከፍ ያለ ዋጋ ይሰጠዋል። እና ሌሎች ቦታዎችም ያሉ ክፍተቶችን የሚሞላ ነው። ቅድም ዳዊት እንዳለው ብዙ ክፍተቶችን ይሞላል። ሌላ መጽሐፉ ምናልባት እንደ ሌሎች የታሪክ መጽሐፍት ጠጠር ያለ ምናም ላይሆን ይችላል። አተራረኩ በጣም የሚገርም ነው። ያው ሰውየው የስነ ጽሁፍ ባለሙያ መሆን ስለሆኑ አተራረኩም እንዳይሰለችና ሳቢ አድርገውታል። ለምሳሌ አንዳንድ ቦታ ላይ የሆነ ግለሰብ ወይ የሆነ አመራር ወይ የሆነ ባላባት አግኝተው ሲያነጋግሩ የነበረውን ንግግሮች ሲያስረዱ በጣም በቃ ልክ የሆነ ቲያትር ላይ ወይም ደግሞ የሆነ ልብ ወለድ ላይ ያለን ነገር የሚናገሩ ነው የሚመስለው እና ድራማዊ በሆነ መልክ ነው የሚያቀርቡት። በጣም ሳቢ ነው። ይሄኛው አብሮኝ የቀረ ነው። ሌላ በመጽሐፍ ውስጥ ጎልቶ የምናየው ጣሊያን ኢትዮጵያን በወረረችበት ጊዜ ዓለም አቀፍ ተቋማት ምን ያህል ችላ እንዳሏት፣ እነዚህ ዓለም አቀፍ ተቋማት ያኔም ዘንድሮም የጉልበተኞች መጠቀሚያ ለስሙ ያሉ የጉልበተኞች መጠቀሚያ መሳሪያዎች እንደነበሩ በደንብ ያሳያሉ። ይህም ደግሞ የኢትዮጵያ መንግስትን ችላ እንዲል ጉዳዩን ወይም እንዲዘናጋ እንዳደረጉት ማለት የዓለም መንግስታት ማህበር ወይም ሊግ ኦፍ ኔሽን ማህበር አባል ስለነበረች ኢትዮጵያ የሆነ ነገር ቢሆን ይሄ ማህበሩ ጣልቃ ገብቶ ያስጠኛል የሚል መዘናጋት ለነበረ እና ይሄ ደግሞ በጣም ዋጋ እንዳስከፈለ ለነገሮች በቂ ሁኔታ ወይም ዝግጅት እንዳይደረግ እንዳደረገና ፍርደ ገምድልነት እንደነበረና ይሄ ነገር እንዲቀየር ጸሐፊው አዲስ ዓለማየሁ በጣም ይወተውቱ እንደነበረ በነበራቸው ትንሽም ቢሆን ለዓለም ሁኔታ ከነበራቸው ቅርበት አንጻር ይወተውቱ ያስረዱ ነበረ ለሚያገኟቸው ኃላፊዎች ራስ ምሩም ለሌሎችም ያስረዱ ነበረና ይሄ አቋም መቀየር እንዳለበት ነውና ዓለም አቀፍ ተቋማት እንግዲህ ያኔም ዛሬም ያላቸው ነገር እንደዛ ነው። ከተጠቂ ጎን ሳይሆን የሚቆሙት ጥቅማቸው ካለበት ጎራ ነው። የጉልበተኞች ወይም ኃይል ያላቸው መጠቀሚያ እንደሆኑና ያኔ ኢትዮጵያ በዚህ የተነሳ ብዙ መስዋዕትነት እንደከፈለች ያስረዳሉ። ሌላ በዚህ መጽሐፍ ውስጥ በጣም ብዙ የማይባልባቸው ወይም ደግሞ ሌላ ቦታ በተወሰነ መልኩ
የሚጠቀስላቸውን ነገሮች በዝርዝር ያቀርባል። ቀደም ዳዊትም ብሎታል። ለምሳሌ ጣሊያን አዲስ አበባ ገብቶ ከተቆጣጠረ በኋላ የጊዜያዊ መንግስት መንበር ወይም መቀመጫ የነበረው ጎሬ ነው። ጎሬ ላይ የነበረውን እንቅስቃሴ ጊዜያዊ መቀመጫው መንበሩን በጠባቂነት ያገለግሉ ስለነበሩት ቢትወደድ ወልደ ጻድቅ ስለሳቸው ብዙ ነገር ይነግረናል። ሌሎች የጦርነት ውሎች ነጉይ ነጉማ ደባርቅ እንደዚሁ ደግሞ የሰለክላካ ጦርነትን በዝርዝር ያቀርብልናል። ሶ ይሄኛው ሌላ ጠቀሜታ ሆኖ አግኝቻለሁ። ሌላ ጣም በሚገርም ድፍረት ያለምንም ይሉኝታ በዝርዝርና በቁጭት ደግሞ የሚዳስሱት የባንድነት ባንዶችን አስተዋጽኦ ዘነበራቸውም አስተዋጽኦ በደንብ ይዘረዝራሉ። ከፋሽስት ጣሊያን ጋር አድረው አብረው ይሰሩ የነበሩትን እንደዚሁም በኢትዮጵያኖች ላይ ደጋይጥሉ የነበሩትን በስም እየጠቀሱ የዚህ አካባቢ መሪ የዚህ አካባቢ መሪ ያሉ ይዘረዝራሉ። በቁጭት ጭምር ነው የሚጠቅሱት። ምናልባትም ሌላ ቦታ ላይ ከሚጠቀሰው ሰባባለ ሁኔታ ልክ እንደዛ ሁሉ ደግሞ መስዋዕትነት ስለከፈሉ ጀግኖች አርበኞች በዝርዝር ያቀርባሉ። ሌላው መጽሐፉ በጣም ኢንተረስቲንግ የሆነው ሁኔታ ሽንፈት ለምን ገጠመን? አድዋ ላይ አሸንፈን ከበርካታ ዓመታት በኋላ ለምንድን ነው ሽንፈት የገጠመን የሚለውን ነገርም ጠቆም ያደረጉ ለማለት ይሞክራሉ። ለምሳሌ ምንም አይነት ዝግጅት እንዳልነበረ በቂ ትጥቅና ስንቅ እንዳነበረ ጦርነቱ ሲጀመር ምንም አይነት በቂ የሚባል ትጥቅም ሆነ ስንቅ በኢትዮጵያ በኩል እንዳልነበረ ይሄ ደግሞ ከፍተኛ ዋጋ እንዳስከፈለ ጸሐፊውም እስከ ሱዳን ድረስ አንዳንድ ነገሮችን ለማሟላት መዳኒት ምግብ ቁሳቁስ ድንኳን የመሳሰሉ ነገሮችን ለማሟላት እስከ ሱዳን ድረስ በራስ ምሩ ታዘ ለማምጣት እንደሄዱና አዛ ደግሞ የነበረባቸው ውጣውረድ በደንብ ነው የሚያሳይሰው በትጥቅና ስንቅ አለመኖሩ። ሌላ በኋላ ቀር መሳሪያ ውጊያም መደረጉ ከሂት ከጣሊያን ጋር ሲነጻጸር የኢትዮጵያና የጣሊያን መሳሪያ አደረጃጀት ሰማይና ምድር ያህል የተራራቀ እንደሆነ የማይነጻጸር እንደሆነ ይናገራሉ። ሌላ የህዝብ ደጀንነት አለመኖር ማለት ህዝቡን በሚገባ ለማነሳሳት ሙከራ ለመደረጉ ማለት የቅኝ ግዛት ጉዳት ምን እንደሚመስል ህዝቡን በደንብ አስረድቶ አስተምሮ ለዚህ ትግል ለማነሳሳት ጥረት አለመደረጉን በቁጭት ይናገራሉ። ይልቁንም ከማነሳሳት ይልቅ እንደውም ቀድምም ዳዊት ተቀሰ አርጎታል አንዳንድ ቦታዎች ላይ ህዝቡን ለቁጣ ለማክረፍ የሚደረጉ ነገሮችን እንደ ከብት መዝረፍ ሊሆን ይችላል በሄዱበት አካባቢዎች በሚያልፉባቸው አካባቢዎች ከብቶችን መዝረፍ ሌሎች ንብረቶችን ማውደም መዝረፍ እንደነበረ ይጠቅሳሉና ይሄ የህዝብ ደጀን አለመኖር ዋጋ እንዳስከፈለ ይናገራሉ። ሌላ ትግሉ መሪ አልባ ነበር። ኦፍ ኮርስ አርበኞች ምናምን በጫካ በዱር በገደል ነበሩ። ነገር ግን ማዕከላዊ መሪ አለመኖሩ በጣም ዋጋ እንዳስከፈለ በቀደም እንደተጠቀሰው ለምሳሌ አድዋ ላይ አጼ ምኒልክ ሁሉንም አስተባብረው ሆብሎ እንዲነሳ ያደረጉትን ያህል እዚህ ግን ንጉሱ በስደት ላይ ስለነበሩ የክልል አመራሮችን አስተባብሮ ለማምጣት በጣም አስቸጋሪ እንደነበረ እና ማን ማንን ያዛል ማን ይናገራል የሚል እርስ በርስ የነበረ ፉክክር አንዳንድ ጊዜ እንደውም ቀደም የተጠቀሱት ቦታ ላይ ፕሪቨንተብል ሊሆን ወይም ልናስቀረው እንችል የነበረ እልቂት ጭምር እንደተከሰተና እርስ በርስ ፉክክር እርስ በርስ መዋጋት እንደነበረ ይናገራል። የጥንቱ መተባበር ጸጥ ብሎ ለስም ነበር ይያሉ በቁጭት ያነሳሉ። ወመጨረሻ ላይ ማንሳት የምፈልገው የተለያዩ መጽሐፉ በጣም ብዙ ዝርዝር ነገሮችን ያነሳል። ለምሳሌ በሱዳን በነበራቸው ቆይታ ከኢትዮጵያ ጋር የነበረው ይሄ አንዳንድ ገቢዎችን ማሰባሰብ ስንቅ ማረግ እዛ የነበሩት ኢትዮጵያውያን ባለሀብቶች ያድርጉ የነበረውን አስተዋጽኦ ወይዛዝቱንም ሌሎችን ባለሀብቶች በስም እየጠቀሱ ያመሰግናሉ የነበራቸውን አስተዋጽኦ ይዘረዝራሉ። ሌላ ለእስረኞች ለጣሊያን እስረኞች የነበረ ርህራይ በኢትዮጵያ በኩል ሲማረኩ የነበረውን ርህራይ ተቀሳርጎ ያልፋሉ። ሌላ
በጣም ግራፊክ በሆነ መልኩ የደረሱትን አሰቃቂ ልቂቶች ይጠቅሳሉ። ለምሳሌ በመርዝ ጋዝ በአውሮፕላን የነበረውን ድብደባ ይጠቅሳሉ። እንደውም አንድ ቦታ ላይ አንድ የሚያቁት ጓደኛቸው በቃ ሰውነቱ ትልትል ብሎ የሰውነት ፍርፋሪ ተለቅሞ በጨርቅ እስከ መቅበረስ እንደደረሱ ያትታሉ። የተከፈለው መስዋዕትነት ይናገራሉና ይሄ ሁሉ መስዋዕትነት ተከፍሎ ዛሬ ላለንበት ሁኔታ እንደደረስን ያስረዳሉ። የዚህ ኒውያል ደግሞ የነበረውንም ጀግንነት ያወሳሉ። ለምሳሌ ሰለክላካ ጦርነት ላይ የጨበጣ ውጊያ የጣሊያን ምሽግ ውስጥ ገብቶ እስከ መፋለም እጅ የመፋለም ሁኔታ እንደነበረ በዝርዝር ያስረዳሉ። ሌላ ኔ ሳቢ ሆኖ ያገኘውት የወቅቱን ያነጋገር ዘዬ መጽሐፍ ውስጥ እዚህ ምዛም ይከታሉ። ኢንተረስቲንግ ነው ማለት አንዳንድ ነገሮች ሊጠፉ የተቃረቡ ወይም አሁን ባለው ትውልድ ይሄን ያለም የማይታወቁ የሚመስሉ ነገሮችን መጽሐፍ ውስጥ እዛም እዚህም ይጠቅሳሉ። ለምሳሌ ባለቤቱን ከማለት ባልተቤቱን፣ ባልና ምሽት፣ ቅሬታ የሚለውን ቅርታ፣ ርብራቦ፣ ሹሙ ከነጭፍሮቻቸው፣ ራታችንን፣ እቃችንን፣ ባልተቤ እንደዚህ አይነት ነገሮችን ያነሳሉ። ዳዊት እንትኑን ጠቅሷል። ሾርት ካሚንግ እኔ ሁለት ሾርት ካሚንግ ተመልክቻ ሁለት ወይ ሶስት፣ አንደኛው ምዕራፍ 15 ላይ ስለ ጎሬ በሚያወሩበት ቦታ ላይ እሳቸውም አምነውታል። አላስፈላጊ የሆነ ዲቴል ማለት እዛ ለዛ ምዕራፍ ወይም ሌላ ቦታ ሊከተት ይችል የነበረ እንትን ከተዋል። ዲቴል ብዙ ገጾች የወሰደ ግን ከንትኑ የታሪኩ ፍሰት ሊረብሽ የሚችል ያም ቢትወደድ ወልደ ጻድቅ በወቅቱ የአርግዛት ሚኒስትር የነበሩ ለእሳቸው ያደረጉላቸውን እገዛ ይናገራሉ። የአበሻና የወደኋላ ጋብቻ የሚል ቲያትር አዘጋጅተው ተማሪ በነበሩበት ጊዜ አፄ ኃይለሥላሴን አስፈቅደው እንዲታይ እንዳደርጉላቸው ይገልጻሉ። ግን እሳቸው ምን ይላሉ? ያለ ቦታው ነው ጣልቃ ያገባሁት። ምንም እንኳን ከመንገድ ወጥቼ ባቀርበውም ይቅርታ እንደሚደረግልኝ ተስፋ አደርጋለሁ ይላል። ያ ሌላ ቦታ ላይ ቀርብ ቢሆን ጥሩ ነው ላለው፣ ግን ያን ያህል ሲሪየስ የሆነ ችግር አይደለም። ሌላ ቅድም መግቢያ ላይ እንደተናገርኩት የያዙት መስታወሻ በመጥፋቱ በጣም ብዙ ዝርዝሮችን ከማቅረብ እንትን ብለዋል። ማለት የያዙት ማስታወሻ ቀን በቀን ይጽፉት የነበረው ማስታወሻ ተይዞ ቢኖር ምን ያህል ይሄ መጽሐፍ ሊሰፋና በጥልቀት ትልቅ ሰነድ ሊሆን ይችል እንደነበረ ማንም ሰው መገመት ይችላል። ለምሳሌ አንዳንድ ቦታ ላይ የሰዎችን ስም ይጠሩና የአባታቸውን ስም የረሳሁት ይላሉ። አንዳንድ የቦታ ስሞችን የጊዜዎችን ምናምን በዛ መልኩ ያልፉታል እና ይሄ ትንሽ እንደ ክፍተት ሊሆን ይችላል። ሌላ ታሪኩ የሚያልቀው ከጣሊያን በአላይድ ፎርስስ ነፃ ከወጡ በኋላ በቃ ወደ አዲስ አበባ ገባን ብለው ነው የሚያቆሙት እና ከዛ በኋላ የነበራቸውን ነገር ትንሽ ቢጨመር ኖሮ ጥሩ ነገር ይሆናል ብዬ ነው የማስበው። በኋላ ላይ ሌሎች ነጥቦች ካሉ ጨምራለሁ። አመሰግናለሁ። ቴንክ ዩ ስለሺ፣ አሪፍ ነው በጣም ሾርት ኤንድ ኮንሳይስ። ያየበት መንገድ የሆነ ለየት ያለ አፕሮች አለው እና ጥሩ ነው። አይ ቲንክ ዛት ዋዝ አ ጉድ ዋን። ከዛ ቦቦን እንስማና እንቀጥላለን። እሺ፣ ኢትዮጵያ ህብረተሰብ። እሺ፣ ይሄ መጽሐፍ ለብዙ ጊዜ ለማንበብ ያልፈለግኩት መጽሐፍ ነበር። እኔ ትዝታ ሲል ከአውቶባዮግራፊ ትንሽ የወጣ ነገር ይመስለኝ ነበር። ዝም ብሎ በከቨሩ ጃጅ አድርጌው ሳይሆን በቃ አንዳንድ የማይመጡ መጽሐፍት አሉ የምትገፋቸው። እና አሁን ሰሞኑን ሳነበው ይሄ መጽሐፍ ርዕሱ የሐዲስ ዓለማየሁ ትዝታ ቢል ጥሩ ነበረ፣ ወይም ትዝታ ከሐዲስ ዓለማየሁ ሲል አሁን እንደ ድርሰት ይመስላል። ሌላ ደግሞ ችግሩን ትዝታ ሲል ድርሰት ይመስላል። ትዝታ የሚባል ፍቅር እስከ መቃብር ወይ እንዲህ አይነት። ስለዚህ እንደዛ ነው ወስጄ የነበረው፣ በመሀል ቢነገርም ማለት ነው። ብዙ ጊዜ እንደ ሬፈረንስ የሚወጣ መጽሐፍም ቢሆን ስለዚህ ለእኔ በጣም ካልተዘጉ ብዥታዎች መካከል የተወሰኑን ያጠራልኝ ስለሆነ በጣም ወድጀዋለሁ መጽሐፉ። እነሱን ደግሞ እንደሚቀጥለው አብራራለሁ። በመጀመሪያ በወቅቱ የነበረውን ዝግጅት ጦርነት እንዴት እንደመጣ ያስቀመጡበት በጣም ፌር ነው ብዬ አስባለሁኝ። ምን አሉ?
ከአርባ ዓመት በኋላ ብጽፈው ይህም መጽሐፍ ሁለት ጊዜ ቅጹን አውጥቼ ማነው ረቂቁን አውጥቼ የጻፍኳቸው አንደኛው ተቃጠለ አንደኛው ደግሞ አንድ ሰው አድርስልኝ ብየው ሳደርስልኝ ቀረና ባከነ የሚሉት ነገር አለ። ግን ሌላ ድል የሰጣቸው ይመስለኛል። ኑሮ ካዩ በኋላ ያለምን ጉዳይ እሳቸው ስልጣን ላይ ወጥተው ከሰዎች ጋር ከሰሩ በኋላ ካዩ በኋላ ነገሮችን የሚያዩበት ፐርስፔክቲቭ ስለሚቀየር አንዳንድ በወቅቱ ያጋጠማቸው ነገር ሲገልጹ አሁን ያሉበት ደረጃ ላይ ቢደርሱን ፐርስፔክቲቭ የመክተት ድል ስለሰጣቸው ሌላኛው ዊል ኔቨር ነው ያኛው ሚሊዮን እንደሚችል ይሄ ግን አንድ ጥሩ ነው ጥሩ ጎኑ ነው ብዬ አስባለሁ። ያው ሁሌ አንድ ነገር ፋይሳካ ባይሳካ የሚያማርር ነገር መሆን እንደሌለበት ነው ለራሴ ወሰድኩት። ይሄንን የምልበት ምክንያት እጂ ቀደም ወልደ ጊዮርጊስ ዳዊት የሚያነሳቸው ሰውዬ ከሁለቱ ጋር በሚነጋገሩበት ጊዜ ሁለት ቦታ የተጠቀሱት አንድ አገላለጽ አለ። ህግ ባለማቀፍም ሆነ በብሔራዊ የሚያገለግለው ሁሌ ለኃይለኛው ነው ኃይል ላለው ነው ብለው ሁለት ጊዜ ተጠቅሷል። በእርግጠኝነት የድሮ መጽሐፍ በፊት በ20ዎቹ አጋማሽ ላይ በነበሩበት ጊዜ ጽፎ የታተመ ቢሆን ኖሮ ይሄን ነገር አይከቱበትም የሚል ሐሳብ አለኝ። ምን ሊሉ ይችሉ ነበር? ያለማቀፍ ህግ የሚሰራው ኃይል ላለው አለማቀፋይ ኃይል ነው ብሎ ነው የሚያስቡት። እኔ ፍቅር እስከ መቃብርን ከጻፉ በኋላ ስለጻፉት ያለውን ሲስተም በጣም የሚተቹም ስለነበሩ በዛ ምክንያት የብሔራዊ ኃይል የሚሉትን መንግስትንም ለመጥቀስ ሞክረዋል ብዬ እንደወስደው አስድርጎኛልና በተደጋጋሚ የትዝታቸውን በጣሊያን ጊዜ የነበረውን ነገር እየነገሩ ቢመስልም በሀገራችን ያለው ነገር ለማሳየት ተጠቅሞበታል ብዬ አስባለሁኝ ወይ እንደዛ ወስደዋለሁኝ። ሌላ አንዳንድ ከዚህ በፊት የማቃቸውን ነገር የቀየሩብኝ ነገሮች አሉ። ለምሳሌ ዳኒ የዮፍታይ ንጉሴ መጽሐፍ ስንነጋገር ትዝ ይል እንደሆነ ዶክተር ናስ አድማሱ ያሰናኘው የዮሐንስ አድማሱ የጻፈው ሶስቱ ዮዎች የሚለው መጽሐፍ ላይ ጀገማኬሎም ኢንተርቪው ሲደረጉ በተደጋጋሚ አንስተው ነበረ። ይሄ እናት ኢትዮጵያ ውዲቱ በሶስቱ ቀለማት ተሸለምሽቱ ነጻነት የሚደፍር ቢመጣሽ በብርቱ ደማችን ይፈሳል አይቀርም በከንቱ ላንቺ የማይረዳ ሳለ በህይወቱ በረከትሽ ይንሳው እስከለተሞቱ ኢትዮጵያ ሀገራችን ስለ ነጻነትስ ይፈሳል ደማችን። ይሄን ነገር እኔ እስካሁን ድረስ ማስተውሰው ማቀው ዮፍታይ ንግስን ጻፉት ነበር። እዚህ መጽሐፍ ላይ ግን አንድ ቲያትር ሰርተው ነበር ለማነቃቃት ለፕሮፖጋንዳ እንዲሆን አዲስ አበባ ውስጥ አንድ ሆቴል ውስጥ ያዘጋጁት ቅስቀሳ ነበር ወይም አንድ ድራማ ተውኔት ነበርና ይሄ ተውኔት መጽሐፉ ጀርባ ላይም ተጽፏል። ይሄ ያ ማን ነው ድርሱ ጣፋኛው በደንብ አላስተውሰው እዛ ላይ ትንሽ ነካክተውን ያቀረቡትና አንድ ቦታ ላይ ምን ይላል አው ልክ ነው ማጂስቲክ ሆቴል ያበሻና የኋላ ጋብቻ የተባለው ቲያትር በታየ ጊዜ ለሱ መክፈቻ እንዲሆን አሰናድቻ ዘመርኩትን መዝሙር ተዘመረ። ያ ተነሱ ታጠቁ የተባለው መዝሙር እንዲሚከተለው ነበር። ተነሱ ታጠቁ ኢትዮጵያውያን እንጀምር ስራ በስማ ብለን ርቀት ሄደው ጓደኞቻችን እንድርስባቸው በጣም ተፋጥነ ምናን የሚል ዝርዝር ይጽፋል። ከብራን ጨለማ ከጨለማ ወደ ብራን ኑጣ ምናን የሚልና ይሄንን የመጀመሪያ ስቶሪ ክሌም አደረጉትና ኢዮኤል ዮሐንስ ናቸው ጻፉት የሚል ነበር ስካውን የማቀ የነበሩና ትንሽ ተቀይሮብኛል። ግን በጣም መምህርም ስለነበሩ በነበረው ደብረ ማርቆስ ዋና መነሻ ቦታ ስለነበረች እዛ ቦታ ላይ እንደ ፕሮፖጋንዳ እንደ መቀስቀሻ ያደረጉት ነገር አይ ቲንክ ለፊልም እንደዚህ አይነት ፊልሞች ቢሰሩ በደንብ ቪቪድ ላይ ተቀመጠ ነገር ነውና ይሄ ቦታ ሂስቶሪክ ፋክቱን ማረጋገጥ ይኖርብናል። ግን በጣም አሪፍ ነው ብዬ አስባለሁ። ስለ ዝግጅቱና ስለ መሳሰሉ ተጣጣቸው በትምርት ተጥቅቶት ፕሮግሬሲቭ ከሚባሉት መካከል ናቸው። በኋላ ምን ይላሉ አንድ ሰውዬ በፊት ሽፍታ የነበረ ለፍልሰታ ጾም መጥቶ ሱባኤ ሊገባ ይልና እንደ ትንቢት የታየውን ነገር ይነግራቸዋል። ትዘምታለህ እንዲሆናል እንዋጋለን ምናን ብሎ ሲነግራቸው በወቅቱ ጣሊያን ለሰበካ ባህታውያንን የኢትዮጵያን ባህታ ያስመስሎ ጣሊያን ይወራል እንዲደረጋል ይያለ ፕሮፖጋንዳ ይሰራ ነበር እና እንደዛ መስሎኝ እናኩት ብን በሚገርም መልኩ ባለው ጥራትና እርግጠኝነት በህልሙ ያየውን ነገር ተተገበረ በህይወቴ ላይ ብለው ያለባቸውን ፍትጊያ በባህላዊ ነገሩን በእምነትና እሳቸው ማየት የነበረባቸውን ፍትጊያ
personally reflect አድርገውታል እሱም ጥሩ ነው ብዬ አለ ከብዙዎቹ ማየው ነገር ስላልሆነ ማለት ነው እና ሊዘምቱ አንድ ቀን ሲቀር ያ ሰው እየመጣ እንደውም እንዳጋጣሚ ጉዟቸው ተራዝሞ ያ የነገራቸው ሰው እየመጣቱ ያ ፓርት በጣም ፋሲኔት አድርጎኛል ከዛው እጪ ጎሬ ስለነበረው ስለጠቅላላው ስለላንድስኬፕ እና ስለዝግጅታችን በአሁን እንግዲህ ሁሌ ድል ሲመጣ አባቶቻችን በጦር በጎራዴ በዚህ ምናምን እንዲያርገው ምናምን ይባላል በትክክለኝነት በአድዋ ላይ በጣም በቁጥር የተቀመጠም ስለሆነ በመሳሪያ ዝግጅት በኢንተለጀንስ በእዝ በስንቅና ትጥቅ በስትራቴጂ በቶፖግራፊ በደንብ በልጠው ነው ያጼ ምኒልክና ጦራቸው በደንብ በልጦ ነው ያሸነፈው ጣሊያንን እዚህ ላይ ተገልብጦ ሲመጣ መሸነፍ የግዳችን ነበር እና እኚህ ሰውዬ ወልደ ጊዮርጊስ የሚባሉ በደንብ ጥናት ቢደረግባቸው ደስ ይለኛል የሚገርም ነገር ነው የሚናገሩት ስለ ዝግጅት ስለ ጋቨርናንስ ማይሆን ነገር ላይ ስናስብ ጭራሽ ተበታትነን ባለበት ሰዓት ሊያጠቃን መጣና ዳዊት ቅድም ጨረፍ አርጎት የሄደው ነገር እኔ ከፌደራሊዝም ጋር አያዋለሁ በፊት በሚኒሊክ ጊዜ እዛው የነበሩ ሰዎች ጭፍሮቻቸው ለአለቆቻቸው ብቻ ነው የሚታዘዙት ለጌታቸው ብቻ ነው የሚታዘዙት ከዛ በኋላ ለንጉሰ ነገስቱ ይገብራሉ በኋላ ግን አይ ቲንክ የያሱንም ዘውዲቱንም በኋላ ባይለ ስላሴ ከመጣ በኋላ ግን ገዢ ተብሎ በተለያየ ቦታዎች የሚሄዱት ሰዎች ላይ በመጣ ፍራክቸር ምክንያት ሁሉም ሰው አሊጀንሱ ለጌቶቹ ስለነበረ ትልቅ ክፍተት ተፈጠረ ይሄ በጣም ኢምፖርታንት የፖለቲካል ፕሮሰስ ብዬ ነው ማስበው በደንብ መጠናት አለበት ብዬ ወስናለሁ ለምን በዛ ምክንያት በነበሩ ክፍተቶች ምክንያት ዋናው ሀገር እንድትጠቃ መንገድ ከፈተ በባንዳነት በለው ትዛዝ ባለመቀበል በለው በእርስ በርስ ባለመናበብ በለው በጣም በሚገርም መልኩ ከማን ነው ከሰገሌ ጦርነት ጋር በተገናኘም ከሰገሌ አይደለም ይቅርታ የተዋጉበት አይደል ስላሴ የማይጮር ጦርነት ያለ ስላሴንም ኢምፓክት በደንብ አስቀምጦታልና ኢምፖርታንት ፖይንት ነው ብዬ ለማንሳት ፈልጋለሁ ሌላ የሰሜኑና የደቡቡ መካከል በነበረው ቶፖግራፊ በላንድስኬፕ የተራቆተ ቦታ በመሆኑ ለአውሮፕላን ጥቃት ለመደብደብ መንገድ ከፈተ ደቡብ ግን ጫካ ስለነበረም ስላላለመው ምሽግም ስላልሰራ ሊያጠቃን አልቻለም የሚለው ከዴቨሎፕመንትና ኢቭን ራሱ ኢንቫይሮንመንት ከተመጠበቀ አንፃር እንዴት ለራስ ጥቅም ብቻ ሰው ለሌሎች መሆን እንደሚችል ትንሽ ፕሮግሬሲቭ ሆኖ አግኝቻለሁ ስለ ምሽግ ሲያወራ አሁንም በሚናየው ኮንቴክስት ያለም መንግስታት ውል ስለተዋዋልን እና የነሱ አባል ስለሆነን ፕሮቴክት ያደርጉናል ብለን አስበን ሳንዘጋጅ ቀረን የሚሉት ነገር በጣም ነው ስትራይክ ያደረገኝ ምክንያቱም እነሱ ለራሳቸው እንደሚሆን ለራሳቸው ብቻ ጥቅም እንደሆነ እና በወረቀትና በመስማማት ስለተጠጋናቸው ብቻ ያድኑናል ብለን መጠበቃችንን በትምርት ተጠቅሱት ምን ያስቀምጡታል የዓለም ፖለቲካ ጥቅማ ጥቅምና ኢኮኖሚን ባለመረዳት ውስብስብ የሆነን ፖለቲካ ባለመረዳታችን እንጎዳለን ተጎዳንም የሚል ነገር አንስተዋል ይሄን ነገር እኔ እንኳን በኔድሜ በማየው ብዙ ጊዜ የሚደጋገምብን ነገር ነው ኢንትረስትን ፖለቲካን ያለውን ላንድስኬፕ ባለማንበብ ምክንያት ብቻ የምንወስናቸው ውሳኔዎች ሀገር ትውልድ ብሉ ነገር እየጎዳብን የመጣ ነገር ስለሆነ ከዛ በጣም የገረመኝ ወደ አንድ ብጅታይን ያጠፋልኝ ነገር ራስምሩ ዳኒ አትወዳቸው ይለኛል እኔ እሳቸው ኢንትረስቲንግ ሰውዬ ናቸው የሞደድ ያለ ሞደድ ጉዳይ ሳይሆን መጽሐፋቸውን አልወደው ብዙ ታሪክ የሚያቁ ብዙ ያለፉ ሰው ኢንቴንሽናል በሚመስል መልኩ በጣም ወሳኝ የሆኑ የታሪክ ቦታዎች ላይ ያሉ ነገሮችን ቆርጠው ስላስቀሩብን ይከፋኛል ምክንያቱም ብዙ ካፕን መክፈቴም መድፈን የሚችሉት ሰው የእሳቸው ናቸው ብዬ ስለማመን አንደኛ ፕሮግረሲቭ የሆኑ ሰዎች ይቀበሏቸዋል የሚል ምልክት አለ ብዙ አይተዋል ጣሊያን ሀገር በቆዩበት ጊዜ አይገባኝም ነበር እኔ የጣሊያን ሰው ምን አልከኝ ሰዋቸው አልተናገረም ማለት ያለው እሺ ራስ ምሩ ልጅምሩ ለራስ ምሩ እሺ ይቅርታ ሉል ራስ ምሩ እሳቸው በጣም የሚገርም በትምህርት ተጠቅሶ የኢትዮጵያዊነት መገለጫም አለለም ወይም ዲፋንስ ለበለው ምታስታውስ ከሆነ የብሩስ ዊሊስ እና የዴንዝል ዋሽንግተን ፊልም አለ ዘ ሲጂ የሚል
እዛ ላይ ሲከራከሩ ብሩስ ዊሊስ ምን ይለዋል ዴንዝል ዋሽንግተንን you look so defined and patriotic like an Ethiopian ይለው ዴንዝል ምን ብሎ ይመልስለታል and you are stupid enough to take it as an insult ይለዋል ብዙ ጊዜ በድን ምናምን ብንሰደብም እንዲህ አይነት ቦታዎች ሲመጡ ኢንትረስቲንግ ነው ለኔና ይሄ ሰው ይኚ ሰውዬ ጣሊያን ሀገር ሄደው ፓወር የሉላን ሰውዬም ነኝ ማን ነው ሉል ነኝ ያገር መሪም ነኝ ኢቭን ኮምበር አጠቃቀምና ትዛዝ ሊተጧቸው የሚመጡትን ሰዎች የሚያዩበት ዲፋንስ ቁጥር በጣም ኢምፖርታንት ነው ካበራቸው ከነበሩ ሰውዬ ጋር የሚያረጉትም ክርክር እሱ ነው ተይዘናል በነሱ ጃለመያዝ ነበር ከተያዝም በኋላ መንፈራገጥ ምን ያመጣል ሲሏቸው ኖ አያያዝህና አሰራር አንተ ራስን የምታይበት አስተያየት ነው ቢለው በጣም ትልቅ ኳሊቲ ነው አድርጌ ወስጄዋለሁ እዛ ከሄዱ በኋላ ግን ጣሊያን ከሄዱ በኋላ ስለ ራሳቸው ያላቸው ኦፒኒየን ለምንድን ነው የሚወስዳቸው የሚለው በተደጋጋሚ ሁሉ ያስብ ነበር ይልማደረሳና አዲስ አለማየው በሉራ ስምሩና በነበሩት ሹማምንት ተመርጠው ነው የሄዱት የሄዱበት ምክንያት የጣሊያን የቀኛ ገዛዝ ኮንሴፕት እኛ እናንተ ልንወስድ ሳይሆን ብዙ ህዝብ ያላችሁ ብዙ ቦታ አላችሁ እኛ ትንሽ ነን ያለን ስለዚህ እኛም አልመተን እናንተንም ከጨለማ እንድናወጣችሁ ነው ማትስማሙ ከሆነ ግን ያለውን እንወስድና የተቀረውን አባክነ ነው እንሄዳለን እና እዛ የምትሄዱት የጣሊያን መንግስት አላማ እናንተን ለመዝረፍ ሳይሆን ለማሰልጠንና አብሮ ለመኖር ነው ስለዚህ ማየት አለባችሁ ተብለው የተማሩት ማናቸው ተብለው ፒክ ተደርገው ነው የሄዱት ጦርነት ምንም ጥሩ ነገር የለውም ምንም ሁሉ ግዜ ጦርነት መጥፎ ነገር ነው ክስሩ ዘ ፕሮሰስ ግን የሚወጡ ደጋግ ነገሮች ሊኖሩ ይችላሉ ለምሳሌ አዲስ አለማየው እና ለማደረሳ እዛ ሄደው በነበሩበት አመታት የዓለምን ነባራዊ ሁኔታ የነዊኒስተር ቸርችልን ንግግር የፖለቲካው የአክሲሶቹ የአላያንሶቹ የኮመንዌልዝ አስተሳሰብ ማወቃቸው ለምትቀጥለው ኢትዮጵያ ንጉሰ ነገስቱ ከተመለሱ በኋላ ለምትመጥቀጥለው ኢትዮጵያ ትልቅ ግባት አድርጓል ብዬ አስባለሁ የጦርነት ክፋት እንደተጠበቀው ነው ለዚህም ስለማይጨው ብዙ ጊዜ አጻይለ ስላሴ የተቻሉ በቂ መረጃ የለኝም እኔ መሄዳቸው አለመሄዳቸውን ባላቅም መሄዳቸውን ግን ይበልጥ ጥሩ ነጥብ እንደሆነ አንድ ነጥብ አስጨምሮልኛል ዊንስተን ቸርችል ምን አለ ለንደንን ብትያዝ እንወጣለን ቻርልስ ደጎልም ወጥቶ ነጻ ፈረንሳይ የምትለውን እየተከተለ the head of state is important head of stateውንም ስላልተያዘ ነው እስካሁን ድረስ ጣሊያን ቆየች ኦኩፓ ያረገች እንጂ ኮሎናይዝ አልተደረግንም የሚለውን ነገር ለመጠቀም ለኔሽን ቢልዲንግ ብለው ለፕሮፖጋንዳ ብለው የምንጠቀምበት ማለት ነው ያንን ነገር ማየታቸው ኢምፖርታንት ነው ብዬ ወስደዋለሁኝ ምክንያቱም አልረዳም ነበር ለምን ጣሊያን እንደዛ እንደሚያደርግ ዋናው ግን ሞሶሎኒና ንጉሱ ለኢትዮጵያ ክፋት የላቸውም እንድታውቁ ተብሎ ያንን ሁሉ ገንዘብ ያንላ ጊዜ አውጥተው ሰዎችን ወስደው አሳይተዋል የነበረኝን ግብዣ ስላጠፋልኝ ኢምፖርታንት ነው ብየውስዳል ሌላ አንድ በጣም ይገረመኝ መጽሐፉ ላይ ክፍተት አለው እርግጥ ነው አንድ ቦታ ላይ የምታስተውሉት ከሆነ የግድ ማንበብ አለብኝና ከአዲስ አበባ ተነስተው ወደ አስመራ ሄደው ከዛ በኋላ በምጽዋ ነው በምጽዋ እንደሄዱ ትዛዝ ይሰጣቸውና ወደ አውሮፓ ወደ ጣሊያን እንደሄድ ማንነቱን ያልገለጹት ግን ያካባቢ ተወላጅ የሚመስል ባንዳ ጋር አንድ ውይይት ያደርጋሉ ምን ይላል ከአውሮፕላን ማረፊያ እስከ ጦር ሰራዊት ሰፈር በካሚዮን የወሰደን የጣሊያን ጦር መኮንን ይላል ከካሚዮን አውርደው ለወታደሩ ለጣሊያንኛ የነገረውን ነግሮት ስለኛ ከአዲስ አበባ የሚመጣውን ወረቀት ሰጥቶት ከሄደ በኋላ ያወታደር አንድ ትንሽ ቤት ከፍቶ እዚያ እንድንገባ በቁጣ አዘዘን ቤቱ የሲሚንቶ ሸክላ የተነጠፈ ከመሆኑ በቀር የሌላ ምንጣፍ ወይም ወንበር ምልክት አይታይበትም ፍጹም ባዶ ነበር ተቀመጡ አለን ወታደሩ በቁጣ እኛ በእግራችን አጣጥፈን ለመቀመጥ ስለሚያስቸግረን እባክህ ወንድሜ ውጪ ደረጃው ላይ እንቀመጥ አለው ልጅ ይልማ ተቀመጡ ብያለሁ ውጪ አትወጡ እንግዲያውስ ውጪ መውጣታችን የሚያስፈራ ከሆነ በሩን ይዝጉብንና ባይሆን መቀመጣችን ቀርቶ እዚህ ንቁም አልኩት አስታራቂ ሐሳብ ያገኘው መስሎኝ ሲሉት ማን ነው እናንተን የሚፈራ እኔ ነኝ እናንተን መፈራ ተቀመጡ አሁን በቁጣውን ይባሱን ግሎ ተመጀውና ፈሙዙን አስቀድሞ ወደኛ መጣ ምናም ብለ ያብራሩና ምን ይላል ንጉስ ኃይለ ስላሴ ተሸንፈው አገር ለቀው ሲሄዱ እናንተ የጣሊያን መንግስት ልታሸንፉ ነው ሽፍቶች ሆናችሁት እናንተ እርጉማን አለ እግራችንን ዘርግተን እንድንቀመጥ ከፍታችን ቆሙ አለና ያብራራና በኋላ
ድምፁን ቀንሶ አንድ ነገር አለን ይላል። ደረጃው ላይ ተቀምጦ ካለም በኋላ ምን ይላል? አንተ አለ አንተ የናንተ ጌታ የናንተ ንጉስ ኃይለ ስላሴ እናንተ ርጉማን ሁሉ ብዙ ሺህ አመታት ነጻ ሆና የኖረችውን አገር ኢትዮጵያን የጣሊያን ግዛት አድርጋችሁ የኢትዮጵያን ህዝብ የጣሊያን ባሪያ አድርጋችሁ የኢትዮጵያ ነጻ እንደሆነች ቆይታ ስትሰለጥን ስትበረታ እኛ ጭምር ረድታ አብረን ነጻ ሆነን እንድንኖር ተስፋ ነበረን። አሁን ንጉሳችሁ ኃይለ ስላሴና እናንተ የኢትዮጵያን ነጻነት እኛም ተስፋን ባንድ ላይ አጠፋችሁን። እግዚአብሔር ያጥፋችሁ አለ ቁጣውን በፊቱ ላይ እንደሳት ሲነደድ እየታየ። እንዲህ ጎንበስ ብሎ በዝቅተኛ ድምጽ ለኛ ሲናገር ምንም እንኳን በአቅራቢያው ሌላ ሰው ባይኖርም የፈራው ነገር እንደነበር ሁሉ በየቅጽበቱ ቀኝና ግራ እየተገላመጠ ያ ነበር። እንዲሁ ሳስበው የሰውዬ የኤርትራ አካባቢ ተወላጅ ይመስለኛል። ኤርትራዊ ነው እንግዲህ በአሁኑ አጠራር ኤርትራዊ ነው። ይሄ ሰውዬ በጣም ኮንፍሊክቲንግ የሆነ ሐሳብ ያነሳል። እኛም ነጻ እንወጣ ነበር ኢትዮጵያን ነጻ ታወጡ ነበር ከጣሊያን ታወጡናላችሁ አት ዘ ሴም ታይም ግን እየተዋጋችሁ ይበልጥ አደረጋችሁ። ይሄ የብዙ ሰዎች የአይዴንቲቲ ክራይሲስ መገለጫ ነው ብዬ አስባለሁ። በተደጋጋሚ አነሱታል ስለዚህ ሰውዬ ባህሪ። ይሄን በተለያዩ አመታት አይተናል ብዬ ወስዳለሁኝና መስጊያ ላይ ስመጣ መጽሐፉ ሲያልቅ በጣም ወሽመጥ ይቆርጣል። ብዙ ዲቴሎችን ትቶ ወሽመጥ ይቆርጣል። ከመጡ በኋላ በዛው ባዩበት ሰዓት ጊዜ ነበራቸው ብዬ ስለማስብ ሰባዎቹ ላይ የተጻፈ የመጽሐፍ ጊዜ ስለነበራቸው ከመጡ በኋላ አዲስ አበባ የነበረውን ነገር ከነጻነት በኋላ የመጡትን ነገሮች ቢጨምሩበት በጣም ሙሉ ነው የሚል ሙሉ ሆኖ የተሻለ ፐርስፔክቲቭ ተጠናል ብዬ አስባለሁ። ለመዝጊያ መጨረሻ ገጻቸው ላይ የተጻፈውን አነባለሁ። ብዙ ነገር ተናገሩ እዚህ መጣን እንዲያለን እንድናሉና ላኞች ሲወርዱ ታኞች ሲወጡ የሚጫወቱበት ቦታ የለወጡ ይህ ነው ላስተዋለ የዚህ ዓለም ነገር ቦታው ሳይለወጥ በላይ እንደሆነ ዘላለም የሚኖር ከቶ ማንም የለ ከፈጣሪ በቀር። ሰውየው ለፓወር ያላቸው ሪአክሽን በጉዱካሳም በስራዎችም በደንብ ማየት ይቻላል። የሚያናድዳቸው የሆነ ካልቸር አለ። ይሄንንም ደብረ ማርቆስ አካባቢ ዛው ጎጃም አካባቢ ሲያስተምሩ በተደጋጋሚ ያነሱታል። የኋላ ቀርነት የኢንፎርሜሽን የባህል እንዲህ አይነት ነገሮችን በደንብ ያነሱበታልና በትዝታ ብቻ የሚቀመጥ መጽሐፍ አይመስለኝም። ሂስቶሪክ ሬፈረንስ ነው። በጣም መነበብ ካለባቸው መጽሐፍት መካከል አንዱ ነው። በፖለቲካ በሀገር በጋቨርናንስ የነበሩንን ውዝግቦችና በሱም የከፈልንበትን ምክንያት በደንብ ያሳዩናልና እንደውም መማር ካለብን ከእንደዚህ አይነት ነገሮች በደንብ እንድንማር እድል ይሰጠናል። መጨረሻ ላይ ይልማ ደሬሳ ለስለሳቸው ደግሞ ይበልጥ እንዳውቅ ፍላጎት ይከፋል። ይልማ ደሬሳ በጣም ኦነስት የሚመስሉ ለእውነት የተጠጋ ይመስላል። በአዲስ ዓለማየሁ አንደበት ሲነገሩ አንድ ግ ምሳሌ ሰጥቼ ላብቃ። ምን ይላሉ? ስም ይጻፍ ነበር አሉ። አዲስ ዓለማየሁ ያልኩ ይነበረም ጽፈውና ቀበሌንና ቦታይን ነበር የሚያርጉት። በኋላ ግን የሆነ ሰዓት ላይ የእናት ስም መጠየቅ ተጀመረ። ስለዚህ ቦታና የተወለድኩበትን ቦታ ስለሚያቁ በከዳና የሆነ ነገር ቢደረግ ወላጆቼ ማን ነው አባቴ ነው ያላገኙት ይችላል። እናቴ ግን እንድትገደልብኝ ስላልፈለኩኝ የሞተ ሰው ስም መስጠት ፈለኩኝ መዋሸት ፈለኩኝና ከዛ ስም ሰጠሁኝ። አንዴ ወዳጄ እናቴ የሞተች ስም ሰጠሁኝ። ሌላ ከተማ ሄደን ያንን ስም ሲጠይቁኝ እረሳሁት። በዛ መካከል በነበረ ክፍተት ስነግረው አንተ አምልጥና አንተ ነጻ ውጣ እንጂ የናት ስም ነገር ካልነገር ችግር እውነቱን ተናገር በምንም ሰዓት አለኝ። በዛ ምክንያት በዛ ጋር ስም ጠፍቼ ሁለተኛ ስም ብሰጥ ኖሮ ትልቅ ችግር ይከሰት ነበረ እና ለዚህም ጥሩ ትምህርት ሰጠኝ አይነት ነገር ይላሉና የይልማ ደሬሳን ኮንትሪቢዩሽን በተለይ ለራስ ምሩና አብሯቸው ለነበሩ ሰዎች እዛ ጣሊያን የነበረው ራሱን የቻለ የፖለቲካ ኳግማየር ትልቅ አስተዋጽኦ አድርጓልና ስለ ይልማ ደሬሳም ጥሩ ነገር ብንማር አሪፍ ነው የሚል ሐሳብ አለኝ። በአጠቃላይ መጽሐፉን ሳየው መነበብ ያለበት የሰውየውንም ባህሪ በተሻለ ምንረዳበት ነው ብዬ አስባለሁ። ሰውየው ባለትዳር ነበሩ፣ ልጆች አልነበሯቸውም። በኋላ በጣም ብዙ ነገር የመስጠት ፍላጎት ያላቸው ናቸው። ማለት የምታውቁት ከሆነ እዚህ ናይጄሪያ ኤምባሲ አካባቢ ክበበ ፀሐይ የሚባል የህፃናት ማሳደግ ያለ ቤታቸውን ራሱ እስከ መስጠት የደረሱ ሰውዬ ናቸው እና በስተመጨረሻ የሆነ ተንፍሰው መሄድ የፈለጉ ይመስለኛል እና እንኳን ተነፈሱ መነበብ አለበት ያስባለሁ።
ቴንክ ዩ በጣም አሪፍ ነው በተለይ እዚ ጣሊያን ሀገር የሄዱበትን እኔም ሁሌ ያስገርመኝ ስለነበረ ነው ለምንድን ነው እነ ልብራስ መንገሻ ሰዩ ምንም እነ አዲስ አለማየሁንም እነ አዲስ አጋንም እነ ዘራይ ደረሰንም ለምንድን ነው ጣሊያን እዛ ያወሰደው የሚለው ነገር ሁሌ ያስገርመኝ ነበር እና እሱን ያየበት መንገድ አይ ቲንክ በጣም ትክክለኛ አሰምሽን ይመስለኛል ኢት ዋዝ ቨሪ ጉድ ሪቪው በጣም አሪፍ ነው ቴንክ ዩ ዳዊትም ስለሽም ማህደርም ሶ ቤቱን ሪሴት ለማድረግ በቦቦ አማርኛ ማለት ነው ይሄ ኢትዮጵያ ቡክ ፎረም ነው አሁን የምንወያየው ትዝታ አዲስ አለማየሁ መጽሐፍ ነው በጣሊያን ወረራ ጊዜ ስለነበረው ሬዚስተንስ ደጋግሞ ማህደር እንደሚለው እኛ ኦቶሪቲ አንይዝም አያዝም አንፈልግም አንችልምም መደበኛ አንባቢዎች ነን ዊ ጀስት ኤክስቼንጅ አይዲያስ ኤንድ ሪፍሌክት አፖን ዘ ቡክስ ዳት ዊ ሬድ እና በዚህ አድርገን ወደ ውይይቱ መግባት እንችላለን ዘ ሞስት ኢምፖርታንት ደስ ያሰኘኝ ነገር ሰዓት አጠባበቃችን ነው በጣም ጥሩ ነው ሶስታችሁም የሚያቀርባችሁበት ሰዓት በጣም ጊዜውን የጠበቀ ነው እና እሱን አፕሪሼት ማድረግ ያስፈልጋል ሶ ወደ ውይይቱ ከመሄዳችን በፊት ያው እኔ አሁን ምንድነው ስሙ ሞዴሬተር ስለሆንኩኝ እንደፈለኩ መጠቀም እችላለሁ የሚለውን እድል በመውሰድ ይህን መጽሐፍ ዳዊት ሲናገረው እኔ ምናልባት አሁን ያስቅ ይሆናል ግን አንብቤዋለሁ እንዲህ ነገር ሁሉ አልኩኝ ቢካዝ ብዙዎቹን ነገሮች ማቃቸው መስሎኛል ሜይ ቢ ከሌሎች ተመሳሳይ ጊዜ ላይ ከተጻፉ መጽሐፍት ወይም ስለ ተመሳሳይ ሂስቶሪካል ታይም የተጻፉ መጽሐፍት ጋር ተያይዞብኝ ይሆናል ቁም ነገሩ ግን ባላነበው እንኳን አላነበብኩት እንኳን ቢሆን አሁን ማህደርም ስለሽም ዳዊትም ያሉትን ነገር በጣም ፓሽኔትሊ ሰፖርት አደርጋለሁ ቢካዝ በዚያ ሌቭል አድንቃችሁ ከተናገራችሁበት መጽሐፉ ሰውየው ከምናቃቸው ተነስተን በሌሎች መጽሐፍት ማለት ነው የግድ መነበብ ያለበት መጽሐፍ ነው ማለት ይቻላል ብዬ አስባለሁ ሶ ወደ ውይይቱ ከመሄዳችሁ በፊት ጥቂት ነገር ብቻ ሪፍሌክት ማድረግ ፈልጋለሁ ቢካዝ ያው አዲስ አለማየሁ ስለተነሱ ማለት ነው የመጀመሪያው ዳዊት ያለው ነገር ነው ወይም ስለሽ መሰለኝ አምና ሹር ግን የህይወት ታሪካቸውን ጽፈው ቢሆን ኖሮ የሚለው ነገር እኔም በጣም ያጓጓኛል አዲስ አለማየሁን አሁን በተለይ በ250 ምናምን በማይሞላ ገጽ መጽሐፍ ይህንን ያህል አስገራሚ የሆነ የዲስከሽን ፖይንት ማስነሳት የሚችል ታሪክ መጽሐፍ ከቻሉ ፍቅር እስከ መቃብርን የምናውቀው እንዳለ ሆኖ የእውነት የህይወት ታሪካቸውን ጽፈው ቢሆን ኖሮ እድሉን አግኝተው ቢሆን ኖሮ በጣም ብዙ ነገር ልናይ እንችላለን ብዬ ልናይ እንችል ነበር የሚለው ነገር አሁን በደንብ አሳስቦኛል ማለት ነው እዚህ ጎሬ ሬዚስተንስ አባጎራ የነበረው ሬዚስተንስ ላይ አዲስ አለማየሁ የተጫወቱት ሮል እዚኛው መጽሐፍ ላይ ተጠቅሶ ከሆነ በጣም እርግጠኛ አይደለሁም ግን በአብዛኛው ሊታይ የሚገባው ነገር ቅድም ቦቦም ያለው ነገር እንዳለ ሆኖ ሰውየው ፕራግማቲስት ናቸው ያው ለውጥ ፈላጊ ከሚባሉት መኳንንትም ባይሆኑ የነገስታዊ የንጉሳዊ አስተዳደር አባላት አንዱ እንደመሆናቸው ፍቅር እስከ መቃብርን በጻፉ ጊዜ ብዙ ሰው በዛን ዘመንም በጣም ጃንሆይን የማየት እድል ስለነበራቸው በየቀኑ ሚኒስትርም ስለነበሩ ማለት ነው ፊታውራሪ መሸሻን በቀዳማዊ ኃይለ ሥላሴ ነው የሳሉት የሚባል ነገር አለ ፊታውራሪ መሸሻ ሪፕሬዘንት ቀዳማዊ ኃይለ ሥላሴ ናት ኦንሊ በታሪኩ አሰራርና በሶሾ ኢኮኖሚክ ሴታፕ ውስጥ ስላላቸው ሮል ብቻ ሳይሆን ያው ፊታውራሪ መሸሻ ራሳቸውን የቻሉ ንጉስ ስለነበሩ በዛቸው እሳቸው በሚያዙት አካባቢ ባህሪያቸውን ሲጠቅሱ ብዙ ጊዜ ልክ የጃንሆይ አይነት ነው የሚባል ነገር አንብቤ ያለውኝ ሳምዌር በጸባይ እንኳን ይመሳሰሉ ነበረ የሚባል ነገር አለ ያው ፍልስፍናቸውም አስተሳሰባቸውም ያው ከሰለሞን ያገኘኑ ከሰለሞን ሲወርድ ሲዋረድ የመጣ ንጉሰ ነገስቱ ያንን የንግስትና ስልጣን ያገኘው ከሰለሞን ሲዋረድ የመጣ በመሆኑ ማንም ሊጠይቀውም ሊያነሳውም ሊገዳደረውም አይችልም የሚል ህገ መንግስታዊ ነገር የማስረቀቅ ያህል እና ተግባራዊ የማድረግ ያህል ሲሄዱ ኃይለ ሥላሴ ፊታውራሪ መሸሻም ልክ እንደዚሁ አምነው ናይቭሊ ማለት ነው በቃ እኔ ዘሬ እንዲህ ስለሆነ የእነ ፋሲለደስ ደም በውስጧ የሚመላለስ ልጅ አንድ ተማሪ ድሃ ደብተራ ታገባለች ተብሎ መታሰቡ ይላሉ እና ብዙ ጊዜ ይሄን ነገር ያገኘ ነው ኃይለ ሥላሴም ከሰለሞን በመወለዳችን ነው ይላሉ እኚህም ከፋሲለደስ በመወለዴ ነው ይላሉ እና ብዙ ሰዎች የሚያቁም ሰዎች ጋር ስንነጋገር በዚህ ጉዳይ አዲስ አለማየሁ
he portrayed Pitharadi Meshashan በሚገርም አይነት as a reflection of Haile Selassie ይላሉ። በባህሪ ደረጃ እንኳን አንዳንድ ጊዜ ጃንሆይ የሚያቋቸው ሰዎች ሲናገሩ በጣም አዛኝና ደግ ናቸው የሚያስለቅሳቸው ነገር አለ አንዳንድ ጊዜ ከዛ ደግሞ ዝም ብሎ ከተራት ክልተኛ ጋራ ማይረባ ነገር ውስጥ ገብተው ይነሳረካሉ የሚባል ነገር ሰምቻለሁኝና ልክ ፍታራሪ መሸሻንም እንደዚህ በቃ ሲያዝኑ አንድ ሰው እንደዚህ ተሸገረ ብሎ ሲነግሯቸው ሪ ብለው ያለቅሱና ወዲያው ደግሞ በቁና ስንዴ ወይም በቶፋ አቅበ ምርር ያለ ጠብ ከባለ ጋር ሲጣሉ ይገኛሉ የሚባል የሚሉት ነገር አስቀምጣዋል እዛ ላይ ከትግት ምሳሌዎች ማከል ማለት ነውና አንዳንድ ጊዜ በጣም ቀጥተኛ በሚመስል መልኩ የሳቸውን ሪፍሌክሽን ነው ያስቀምጡት መጽሐፉ ላይ የሚሉ ሰዎች ነበሩ ግን ጃንሆይ የትምህርት ሚኒስትር ሆነው ከንግስተ ነገስትነታቸው በተጨማሪ የትምህርት ሚኒስትርም ነበሩ የትምህርት ሚኒስትርነቱንም ደርበው ነበር የሚሰሩት በነገራችን ላይና እሳቸው በነበሩበት ጊዜ ምን ወጥኛ አይደለም ግን አይ ቲንክ ከየና አካሉል እና አካል ወርካፕት ወልድ በነበሩበት ጊዜ ማለት ነው ያ አክሊሉ አፕቶልድ ወንድም ታላቅ ወንድም የትምህርት ሚኒስቴር እንደ መደበኛ ቦቦ ብዙ ጊዜ የሚያነሳው አለ ይሄ መጽሐፍ እንደ ትምህርት ሚኒስቴር ቴክስት ቡክ መመረጥ አለበት የሚላቸው ነገሮች አሉና ያኔ ይሄ መጽሐፍ የፍቅር እስከ መቃብር ማለት ነው የትምህርት ሚኒስቴር ቴክስት ቡክ ሆኖ እንዲደረግ ተወስኖ ነበርና ኃይለ ሥላሴ ይሄን ካወቁ ከነበረ እንዴት እሳቸው የሚመሩት ሚኒስቴር ይሄንን እንደ ቴክስት ቡክ ሊጠቀምበት ይችላል ብለው መፍቀድ ያህል ሄዱ ብለው አይ እሳቸውን ለማለት አይደለም ስለፊታውራሪ ያወሩት የሚባል ክርክር ያነሳሉ በዛም ይሁን በዚህ ግን አንዳንድ ጊዜ በጣም ቀጥተኛ በሚመስል መልክ ኃይለ ሥላሴን የሚገልጹ ይመስላሉ ሰውየውና ይገዳደሯቸውም ነበር ለሞስት በጣም አስገራሚው ነገር ሚኒስትርም ሆነው ጃንሆይ በየጧቱ ያንዳንዱ ሚኒስትር ቤተ መንግስት መጥቶ እጅ ነስቶ ነው ወደ ስራ የሚሰማራውና አዲስ አለማየሁ በጣም ወደ ኋላ ነው የሚሰለፉት አንዳንድ ጊዜ እጅ ሲነሳ አያዩኝም ብለው ጎንበስ አሉ ያባቴ ጓደኛ ነበሩ በነገራችን ላይና ጓደኛው ሳይሆን አለቃው ነበሩ እና አንዳንድ ነገሮች እሱም እናቴም ሲያወሩ ስለሰማ ስለነበረ ነው ማንንም የሌለው ፎቶግራፍ ሁሉ አለኝ አዲስ አለማየሁ አባቴ ያስቀመጠው ማለት ነው እና አንዳንድ ነገሮች ይነግሩኝ ነበር እና እጅ ሲነሳ ሚኒስትሩ ሁሉ ጃንሆይ ከ ቼምበራቸው ሲወጡ ሁሉ ሰው እጅ ሲነሳ አሳቸው ከኋላ ስላለው ብለው አልታይም ብለው ዝም ብለው አንገታቸው መለስ ሲያርጉ አንተ መላጣ አላየኝም ወይ ሳውቀ አላየህንም ወይ ሳውቀ ነው አሏቸውና ብቻቸውን ሌላው ሚኒስትሩ ሁሉ ቆሞ ጉልበታቸው ኪደርስ ድረስ አሰገዷቸው የሚባል ነገር አቃለሉኝ ከዛ ከተሎም ያው ኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚለው መጽሐፍ ጻፉ በሱም በጣም ተናደዱ ኃይለ ሥላሴ ስለዛ ከስራ አግደሃል ግን ደሞዝ እየተከፈለ ተቀጥላለ ተብለው ደሞዝ እየተከፈላቸው ደሞዝ ሲላክላቸው ቤታቸው የሚኒስትር ደሞዝ አልሰራውበትን አልቀበልም አሉ እና ተመልሰው ሄዶ አይ አልቀበልም ብለዋል ሲል ግምጃ ቤቱ ጃንሆይ ያስጠረተው እኛ ልከንልህ ነው ሰርተህ አልሰራህ እኛ ልከንልህ ነው ማትቀበለው ብለው ደሞዙን ፊታቸው ላይ ወርውረው ጎንበስ ብለው ፖስታውን አነሱት የሚባል ነገርም አቃለሉኝ ከዛ በኋላ ብዙ ዳዊት ያነሳዋል በያስበየ ነበር ግን ብዙ ሰው ያቀዋል በየማላስበው አንድ አስገራሚ ታሪክ አለ አዲስ አለማየሁና ቅድም ዳዊትም ማን ነው ስለሽም ስለ ወልድ ጻድቅ ያነሳው ነገር ላይ ያልጋ ተበቀ የተባለው ላይ ብዙ ሰው ያቀዋል የሚል ነገር አይ ዶንት ኖ ኢፍ ሜኒ ፒፕል ኖ አባውት ዲስ ግን አጼ ኃይለ ሥላሴ እንግሊዝ ተሰደው በነበረ ጊዜ የኢትዮጵያ ዋና ከተማና የሬዚስተንሱ ሴንተር ያው መጥቶ ሆኖ ነበር ጎሬ እና ጃንሆይ ቀርተዋል ያው 5 አመት ስለሆኑ እዛ ይቆዩት ከዚህ በኋላ ዋጋ የለውም አዲስ ንጉሰ ነገስ መንገስ አለበት ተብሎ የልጅ ኢያሱ ልጅ የነበሩት መላከ ሰላም ኢያሱ በጨጌው ንጉሰ ነገስ ተብለው ተቀብተዋል ጎሬ ማለት ነው ሶ አንድ መጽሐፍ ሪቪው ሳረግ እዛ ላይ ይሄን ነገር አንስቼው ነበር ኢትዮጵያ በታሪክ ለመጀመሪያ ጊዜ ሁለት ነገስታት በአንድ ጊዜ የነበሩባት አገርናት የሚያስብል ኢንሲደንት ነው ብዬ ማለት ነውና አዲስ አለማየሁ ድም ዳዊት እንዳሉ የሆኑ ጎጃም አስተማሪ የነበሩ ሰውዬ በቃ በፈቃደኝነት እዚህ ከገቡ በኋላ ግን የኢትዮጵያን የሞናርኪያል ሲስተም ኢንታይርሊ ከስር መሰረቱ ሊንድድ ሚችል ኦፕሬሽን ሰርተዋል ጎሬ ውስጥ ምክንያቱም የልጅ ኢያሱ ልጅ በቃ የልጅ ኢያሱ ያው ቦቦም እንደሚያቀው ነው የልጅ ኢያሱ አድናቂም ስለሆንኩኝ እሱ ታሪክ ደስ ፋሲኔት ስለሚያደርገኝም ይሆናል ግን
ملاك سلام ميبالوتن ملاك سلام ياسو كداماوي نغوسا نغست زي ايتوبيا تبلو تشومو لراس اببارغاي راس ميلون شومت يسطواچو ملاك سلام نغوسا نغست ملاك سلام ناتشو ياسو ليج معناتنو هي واز ا يانغستر ابارنتلي انا جانويس يملسو كطالم موطات بوحالا راس اببارغاي ملاك سلام يسطواچون راس النت نو انجي يصنولاچو ለአርበኛ አበባርጋይ ራስ ሚሊዮን ሹመት እየሰጣቸው ኃይለ ሥላሴ አልነበሩ ስለዚህ አዲስ አለማየውና ወልደ ጻድቅም በዚህ ጉዳይ በጣም ትልቅ ሮል ስለነበራቸው ጃንሆይ ተቀይመዋል ይባል ነበርና ማንንም ደግሞ ይሄን ነገር አላነሳውም ብዙ ሰውም አልጻፈውም ብዙ ሰውም እንዲናገረው አይፈልግም ማለት ነው እሱ ነገር እዚህ ላይ ተነስቶ ቢሆን በጣም ደስ ይለኛል ለሌሎች ያነበባችሁት ካላችሁ ደግሞ ሼር ብታረጉን ጥሩ ነው በመጨረሻ ዳዊት ስለ ፊደል ያልከውን ነገር ያው በግልም ስንነጋገር ደጋግመን ስለምንለው ከአዲስ አለማየሁ ጋር አንድ ችግር አለ ብዬ ካሰብኩኝ እኔ ፊደሎቹ ይበዛሉና አለቅጥ ይበዛሉ ይላሉ እንደውም ቃሉን ተጠቅሞ ማለት ነው እና ደባል ፊደላት እናምናም ብለው ፊደሎቹን ቀንሳለው ብለው ክርስቶስ ከመቃብር ላይ ያረጉት ነገር ሁላችንም እናቃለን በሚገባው ልክ የሚወግታቸው ሰው ስላልነበረ ነው ያኔ እንጂ እነ ተሳክቶላቸው ቢሆን ኖሮ በጣም ብዙ ነገር ያሳጡን ነበር ብዬ አስባለሁ እና እሱ ነገር እዚህ ላይ ተጻባርቆ ከሆነ ለልክክር ለክርክርም ለመነጋገርም መንሻነት ሊሆን ይችላል ግን በአዲስ አለማየሁ የፊደላት ቅጣ አለቅጥ በስተዋልና መከነሰልባቸው የሚለው ፍልስፍና ብዙ ሊያስገድ አይገባውም ነበር አሁን ልንቀበለው የሚገባ አይደለም የሚል አስተሳሰብ አለኝ ሶ ኢንኦል ጥሩ ሪቪው ነው ሰጣችሁም እየሰጣችሁን በጣም ነው እናመሰግነው ሌሎች ሰዎች የሚናገሩ ካሉ አሁን ኦ ከዛ በፊት ሶሪ በጣም ይቅርታ ማን ነው የሚባል ልጅ እንትና አርጎን ጥሩ ነገር ከመጻፉ ላይ ግርማይ ብርሃን ግርማይ አዎ እሱላን ዳይሬክተሩ ነበር እሸጣ ብርሃን አለህ ካለህ ሪፍሌክት አርጋለህ ወይም እሺ እሱ እንዲገባ ደስ ይለኛል ብቻ ሪፈሪ አርገው ነገር ባነብ ደስ ይለኛል እናቴን ያገባ ሁሉ እንጀራ አባቴ ነው እንደተባለው አይደል ሲላንዱ ልክ ነው አሉ ሌሎች ይወል የሚበዛው ኢትዮጵያ ህዝብ ጦርነቱ የሁለት ንጉሶች ወይም የሁለት ገዢዎች ጦርነት መሆኑንና የሱ ተግባር እግዚአብሔር ረድቶት ድል ያደረገው መገዛት ብቻ መሆኑን የሚያምን ነው አሉ አቶ ገብረ መስቀል አብ ተማርያም ይላል ከአሁን ካለው ኔታ ጋር ሲታዩት ያስማማችኋል ወይ ብሎ ጠይቋል ብርሃን ከዛ ሴትም ከሆነች ብርሃን ጠይቃለች አያ አዲስ የሚበዛው ኢትዮጵያ ህዝብ ስላልተማረ መንግስትን ከሱ የተለየ እሱን እንዲገዛ እግዚአብሔር ከላዩ ላይ የጫነበት ባለስልጣን አድርጎ ነው የሚያዩ ስለዚህ የኢትዮጵያ መንግስት ቢገዛው የጣሊያን መንግስት ቢገዛው ልዩነት ያለው መስሎ አይታየው ስለ ጣሊያን ድል ማድረግ ሰዎች ሲነጋገሩ የሰማሁት ልንገር እኛን ገዛ ይመስል እግዚአብሔር ከሰጠ ያበሻ ንጉስ ቢገዛ የፈረንጅ ንጉስ ቢገዛ ምን አገባን አሉ ይልና እዚ ላይ ምን ሪፍሌክት ማድረግ ይችላል ይላል ብርሃን ወይም ትላልሽ ብርሃንና if you can if you listen to this reflect back to Celia Isa 12 መናገር ፈልጓል Isa 12 12 and 13 አው Isa 12 አ ኢ 412 ነው ኢ 412 እሺ ፍራይት ነምበር ኢ 42 አንዴ ቆይ እኔ ደግሞ አጥቀል እሺ ወንድም ሽሻም አለ ፕላትፎርም ይቆይ አይ ወደ እንዳንመለስበት ብዬ ለማስቀመጥ ነው I think የመንግስቱ ለማ መጻፍ ላይ በደንብ ከቴክኖሎጂ ጋር ታይፕ ለማድረግ አይመችም ለዚህ ለምናምን የሚል የቋንቋ ውስንነት ነው ብለው መንግስቱ ለማ በደንብ በወክማ በነበረ ክርክር በደንብ አርገው ወጥረው ተከራክሯል በዚህ በፊደላትን በማስቀመጥ ላይ የድምጽ አወጣት በተናጋሚ ወጣ በላንቃሚ ወጣ ምናምን በሚባሉ ነገሮች እነዚህ 33 ሆሄያት የራሳቸው ሬፈረንስ አላቸው ባለመረዳት ነው ብሎ አስቀምጧል ባለፉት ሜቢ 40 50 አመታት በደንብ ስላላስተላለፍ ነው ምን አይነት ጥቅም እንዳላቸው ሳንረዳ ሶስቱን ሃዎች እንዳሻን እየተጠቀምን እንደውም አሁን እንኳን ስፔል ቼካችን ራሱ ግራ ገብቶታል በሁላችንም ዘንድ እሷን ፊክስ ለማድረግ ፈልጌ በደንብ ተሞግቷል ተይዘው በደንብ ተሞግቷል ማይ ነው ለዛም ነው ብዙ አልዘለቀም ብዬ የማስበው ዳኒ ስላነሳው ብዬ ነው አዎ ኦኬ እሺ ለነክ አለ ለነገር ብዙ ሰው አካውንት ሆነ አላክ ግን ክርክር ተደርጎ ሁሉ ነበር
ሁለት ስፒከር ባንድ ኦን መሆን አይችል መሰለኝ ለዛ ነው የሚኮሻኮሻው ኤኒዌይ ያማርኛ አያና ማን ነው አሰፋ አያና ናቸው አይደለም ዳዊት ያማርኛ ታይፕ የመጀመሪያውን ያማርኛ ታይፕ ራይተር ይጻፉ ይሰሩት እሳቸው እሱን የሰሩ ጊዜ ያማርኛ ፊደል አሁን ልክ ኦሮምኛ በላቲን ፊደል እንደሚጻፉ ማለት ነው ያማርኛ በላቲን ፊደል የሚባል ቢጻፍ ይሻላል ተብሎ አዲስ አበባ ዩኒቨርሲቲ ትልቅ ክርክር ተደርጎ እንደነበረ አንብቤ ያለው ሳምዌር አማርኛ የሚባለው ነገር ቀርቶ አሁን ፊደሎቹ ወደ እንግሊዝኛ ይቀየሩ ሚል መንግስቱ ለማ በዛ ሌቭል ሞግቷቸው እንደነበረ አላቀም ነበር that's a very nice piece of information አሁንም ስለሱ መነጋገር እንችላለን as we go along አሁን ይጋበዝናቸው ልጆች እና እናግራቸው ማነበረ ወንድም ሲሻ አለ 40 ምናምን ወንድም ሲሻ በኋላ ነው ኦኬ እሺ ወንድም ሲሻ መጥቷል እሱ ይናገር እሺ እሺ ወንድም ሲሻ go ahead እንዴት አመሻችሁ? ሰላም ነው ሰላም ነው። እንትን አድለን ይመስገን። የዚህ መጽሐፉ ሙሉ ለሙሉ አይደለም ያነበብኩት በመጀመሪያ ያገን በጣም ቆንጆ መጽሐፍ ነው። ከዛ ውጪ ያቀርባቸዋቸው ሂሶችን ጥሩ ናቸው። እኔ በበለጠ አጋጣሚ ሆኖ ለሌላ አላማ እዚህ በጣም አጭሯን አይ ቲንክ ክፍሉን ረሳሁት እንጂ የዚህ ከደጃዝማች ሀብቴ እና እዛ ሱጵያ አካባቢ ከነበሩት ኬዞች ጋር የተያዘው ብቻ ነበር ዲቴይል ያየሁት። ሌላውን እንዲሁ ገረፍ ገረፍ ነው ምንም አስተያየት መስጠት አልችልም። አንድ እሱ ጋር ያለውን ይዝና ከደጃዝማች ሀብቴ ኬዝ ጋር የተያዘውን ከዛ አሁንም ብርሃን ግርማ ያነሳችው ያነሳው በመሃልም አይ ቲንክ ዳዊት መሰለኝ ሁሉም ካለቃው ጋር ይሄዳል እንጂ የት ያቀዋል ወይም አሁን ደግሞ ብራ እንዳነሳው የ እግዚአብሔር ሰጠው እግዚአብሔር ሾመው ይግዛን አይነት ነገር የራስ ወኔ የራስ ጀግንነት ወይም የራስ የጦርነት ግብ እንደሌለ ዝም ብሎ አለቃ ስላለ ብቻ የሚዘምት አይነት መንጸባረቆች በራሳቸው በሐዲስም ይታያል። ከዛ ደግሞ አዲስ ስሜቱን ተጋብቶባቸዋል እንደዛ አይነት ስሜት ያንጸባርቃሉ በተደጋጋሚ መጻፉ ላይ አሁን ኮት ያረጉት ደግሞ አንድ ሰው እንዲህ አለኝ ብሎ ብርሃን የሚገለጸው ሐሳብ ይታያልና ከባድ ነው እንዲህ አይነት ነገር ጀነራላይዝ አርጎ አሁንም እኛ እንደዚህ ወስዶ በቃ ይሄ ነው ብሎ መረዳት እኔ ለኔ ከባድ ነው። ለሄን ለማሳየት ሁለት ፖይንት ላንሳ። አንደኛ የቅድም ያልኩት የደጃች ሀብቴ ደጃች ሀብቴን ምናልባት ታውቋቸው ይሆናል የማያክሰው ካለ ደጃች ሀብተ ማርያም ማለት ደጃዝማች ሀብተ ማርያም ማለት የደጃዝማች ሞረዳ ኩምሳ ሞረዳ ወይም የደጃዝማች ገብረ እግዚአብሔር ልጅ ናቸው። ደጃዝማች ገብረ እግዚአብሔር በአጼ ምኒልክ ጊዜ በቀላሉ የገበሩና የሴንትራል ጋቨርንመንትን ፓወር አክሴፕት አድርገው በስርዓቱም የተወሰነ የሌላ ቦታ የተፈጠሩት አይነት ኮንፍሊክቶች ወይም የመንግስት ማዕከላዊ መንግስት ጋር የነበረው ሪሌሽን ብዙም ያላስቸገሩ ሰው ናቸው። ሌላ ሌላ ዲቴሎች አሉ። ከዛ ኋላ ግን ደጃዝማች ገብረ እግዚአብሔር እያሉ ሚሊክ አንድ ፕሮሚስ ነበራቸው ይመስለኛል። እኔ አሁን ይሄንን ማየው በሌላ በ ሶስተኛ ትውልድ ጉዳይ ነው ይሄን ያየሁት ያልታተመ ጽሑፍ ላይ ሚሊክ ለገብረ እግዚአብሔር በማዕከላዊ መንግስትን በቀላሉ በመቀበላቸው ምክንያት እንዲሆነ ስልጣን ከቤት አይወጣም ተብሎ ፕሮሚስ ተደርጎላቸው ነው በቀላሉ ገበሩ የሚባል። ከዛ ኋላ ጣሊያን ልክ ሊመጣ ሲል ወይም ሶሪ ለመጣስ ይችላል ሳይሆን ኃይለ ስላሴ ሲሾሙ ደጃዝማች ሀብተ ማርያም ልጅ ናቸው ለስልጣን የሚበቁ ሰው አለ 12 አመት እድሜያቸው ነበር በ1920 መጀመሪያ 23 ሊሆን ይችላል ወይም ከዛ ፊት ንጉስ ከያሱ በኋላ ስልጣን ወደ ኃይለ ስላሴ ሲሻገር። ስለዚህ በዛ ሰዓት ደጃዝማች ሀብተ ማርያም በቀላሉ ስልጣኑን እንዳያገኙ የኃይለ ስላሴ አባጠቅልነት ፈተና ጋርጦባቸው ነበር። ይሄ ትልቅ ኩርፊያ ነበር ደጃዝማች ሀብቴ ቤት። ከዛ በኋላ ያው ወደ እንት ይገባሉ ወደ ጣሊያን ይገባሉ
ከጣሊያን ጋር ሆኖ ቀደም እንዳሉት ሐዲስ ዓለማየሁ የነበሩበትን ጦር የደጃዝማች ሀብተ ማርያም ጦር ይወጋል። እንግዲህ የሀገሬው ሰው እርስ በርስ ይወጋል ማለት ነው። ከዛ ኋላ አሁን እኔ ያልባብኩ ያልኳችሁ ያልታተመ ጽሁፍ የደጃዝማች ሀብተ ማርያም ፋሚሊ ኬዝ ጋር አንድ እዛ ኮርት ውስጥ የነበረ ምናምን ክፍል ድምና ፊታውራሪ ምናምን የሚባል ሰው አንድ ሰው ግለ ታሪክ ያልታተመ ነው ያየሁት እና በጣም ቅሬታ ነበራቸው በንጉሱ በኃይለ ሥላሴ ላይ። ያ ቅሬታቸው እስከምን ድረስ ይሄዳል? ለሰው ክብር የሌላቸው ሰውን እንደ እንትን የሚያዩ ምናምን ነው የሚባለው እና በጣም ለኃይለ ሥላሴ ያላቸው መላከት እነሱ ፌር ሆነው ማለት ነው። የወለጋዎቹ እና ጉምሳ ወረዳ ፋሚሊ ወይም የዛ ኮርት ፋሚሊ አጠቃላይ አንድ ቤተሰብ ዘርህ አረግ አይደለም። ከኛዝማች ምናምን እንዲህ አሉ። ሶስት አራት ዋና ዋና ሰዎች አሉ። ደጃዝማች ሀብቴንም ራሱ ሞግዚት ሆነው ሲመሩ የነበሩ ሌላ ሰው ናቸው። እና እነዚህ ሁሉ ለንጉሥ ኃይለ ሥላሴ በጣም ፖዚቲቭ አልነበሩም። አሁን ቅርብ ጊዜ ኢሳት ቴሌቪዥን ላይ የማይታችሁ ከሆነ የኃይለ ሥላሴ ልጅ ካልተሳሳትኩ ኃይለ ሥላሴ ሊሆን ይችላል ያገባችው የደጃዝማች ሀብቴ ልጅ ነች። በ1940ዎቹ 50ዎቹ ታገባለች። አሁን የዘውድ ምክር ቤቱ ፕሬዚዳንት የሆኑ ሰው አዲስ አበባ የመጡ ከአሜሪካ መጥተው አንዳንድ ኦፊሻል ሴሪሞኒያል ስራዎች እየሰሩ ያሉ ሰው የዚህ የንጉሥ ኃይለ ሥላሴ የልጅ ልጅ ናቸው። የኩምሳ ወረዳ እና የኃይለ ሥላሴ ልጅ ልጅ ማለት ነው። እንግዲህ ባንዳ የሚባል ደረጃ እንበለው አሁን ቅድም እንደምንለው አይነት ኬስ ባንዳ የሚባል ደረጃ የነበሩ መልሰው ግን የንጉሥ ኃይለ ሥላሴ ልጅ ልጅ የሆኑ ደረጃ ደርሰናል። አሁን ያኔ ግን ሲሪየስሊ የኃይለ ሥላሴ ተቃራኒ ናቸው። እንዳላረዝም ላሳጥርና እነዚህ ነገሮች እናይና አሁን ከደጃዝማች ሀብቴ ጋር አላይን ማድረግ እና ከኢትዮጵያ ጦር የምንለው ጋር አላይን ማድረግ ምንድነው ዲፈረንሱ ቢባል እዛ ቦታ ላይ ጎሬና ወለጋ መሀል የነበረው ኬዝ ቶታሊ የፍትህ ጉዳይ ነው፣ የጀስቲስ ጉዳይ ነው እንጂ ዝም ብሎ የሆነ አለቃዬ እየተባለ የሚኬድበት አልነበረም። ሲሪየስሊ አለቃውን ያምናል መጀመሪያ። ካላመነው ለአለቃው አብሮ አይሰለፍም መጀመሪያውኑ ማለት። ዝም ብሎ ሰው ኢትዮጵያን ህዝብ ኮራቱ ጀስት ምን እንደሆነ ፍትህ ምን እንደሆነ አያውቅም እንደማለት እኮ ነው። ዝም ብሎ ለአለቃ ሄዶ እንደ እንስሳ መሆን ማለት እኮ ነው። ዝም ብለ ሄደ ተዋጋ ሲባል የሚዋጋ ሙት ሲባል የሚሞት አይነት ለራሱ ክብር የሌለው ለራሱ ፍትህ የሌለው የራሱን ፍትህ የማይጠይቅ አይነት ፊሊንግ ያንጸባርቃል ብዬ ፈራሁ። ይሄ ኮንክሉዥን ዋናው አርጊመንት እኮ እሱ ነው ወንድም ስሻ፣ ሶሪ ስለአቋረጥኩ፣ ያው ፖይንትን ሰርተዋል ብዬ ነው። ዋናው አርጊመንት እሱ ነው። ዳዊት መጀመሪያ ያነሳው በቃ የሀገር ሉዓላዊነት በነፃነት መኖር ሶቨሬን የሆነ ኔሽን ሪቴይን የማድረግ ነገር ውስጡ ገብቶ ሳይሆን ማንም ደጃዝማች ጀሌዎቹን ተከተለኝ ሲላቸው ጉዳዩ አገር የማዳን ይሁን አይሁን ወይም አንድ ርስት የማስመለስ ይሁን አይሁን ጉዳያቸው ሳይሆን መከተል ካለባቸው ይከተላሉ። ያ ነው ሰፋ ብሎ የሄደው እንጂ የሶቨሬኒቲ ጉዳይ ገብቶት አልነበረም አርበኛው የሚል ነገር አለ፣ አርጊመንት አለ። ሳም ኤክስቴንት እኔ እንደውም ሴንስ አለው ብዬ አስባለሁ። ያከራክራል። ኤኒዌይ ፖይንት ግን ገብቶናል። ገብቶህ ግን ሪጀክት እያደረገው ነው ማለት ነው። ያው ያከራክራል ማለት ነው። የሆነ ሴንስ አለው ብዬ አስባለሁኝ። እኔም አንዳንዴ ሳስበው ዝም ብዬ ግን እንነጋገርበት፣ ሌሎቹ የሚሉትንም እንስማና ዊል ጌት ኢንቱ ኮንሰንሰስ ኦፍ ሳም ሶርት። እሺ፣ ቴንክ ዩ ወንድም ስሻ። በጣም ማን ነው የቅድሙ ልጅ አርባ ምናምን የለም? ኦኬ፣ ሌላ ሰው መጥምቁ አይ በግድ አታጋ አስጋብዛ እኔ ዲፌንድ ላርክ። እሺ ጎ ሄድ ሶሪ፣ በጣም ይቅርታ። እሺ እንዴው ጊዜውን ተጠቀምበት መሰለ እንትን አለ። አሁን ለምሳሌ ጀስት ዛዘር ወይ ልምጣ። አሁን ምንድን ነው የኢትዮጵያን ጀግንነት ማለት? እሱን ራሱ ማስረዳት የቻልን አይመስለኝም። እንደ ሀገርም ቢሆን ምንድን ነው ጀግንነት? ምንድን ነው ጀግንነት? ሄዶ መዋጋት ነው? አውሪያዊ መሆን ነው? ዝም ብሎ
زراف بلو سيف يزو طب انجايزو موطاعتنا ومندن من يتيبقى انجل منت كتنت جمرو من دلتش ما يقزا من عمبلا بدن بمان نابرا راو جن بتاقبار ميقلتنا كرال انا يبوليتشانسم ساينتستوم منهم هلوم يما يكو كني هز من عمني يالي الفوال لنجي بدن باي عيقل صوم مهين انا زورو زورو اني سو ايتيكال بمهونو مكنيات ይሄ ስርዓት ምንድነው ዲሲፕሊን አለ አይደለ ጋቨርንመንትን የማክበር ነገር አለ ጋቨርንመንት ደግሞ ከላይ የመጣ አይደለም ኖርማል እንደው አሁንም አንዱ ችግራችን እንደ ኢትዮጵያ እንደ ሀገር ያለው ችግራችን ሴንትራል ጋቨርንመንት ይሄ በአጽያዊ ስርዓት በቃ ሁሉ ነገር ከበዘር ሀረግ መጥተው ኢትዮጵያን እንዲህ የሚያረጉ ወጣ ገባ የሚሉ ወይም sultaniyon ሁሉ ይዘው መጡ ነገስታት አርጎ ነው የተሳለው ኢትዮጵያ ሚት የሚት በራሱ ችግር አለበት ሚቱ ሌላ ዲቴል ሆኖ ማለት ነው ነገር ግን የትን ብንሄድ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያለው የኢትዮጵያ ፖለቲካል ስርዓተ ማህበሩ ከላይ የመጣን የመቀበል ነገር የለም ቤዚካሊ ዲሴንትራላይዝድ ነው ለምሳሌ እስከ ሚሊክ ድረስ የመጣው አጠቃላይ ፖለቲካል ሲስተምስና ለሚሊክ መገበርና አለመገበር በጣም ስስ የሆነ ሪሌሽን ያለው ነገር ነው የነበረው የሚል የኃይለ ሥላሴ ዘመን ጀምሮ የነበረው የመጣው ኢትዮጵያ ውስጥ ችግር የመጣው ባለፈውም በገነቴ ማዞሪያ እንዳብራራ ነው ዳንኤል ነበርክ መሰለኝ ሴንትራላይዜሽን ኖ ከገነቴ ማዞሪያ ነበርክ አዎ ማዞሪያው ላይ ነው ያለ ነበርኩ ሽማግሌ ይተኛል ማታ እሺ አዎ እሱን ብዬ ነው እሺ አንድ ሰው በመሐልም ገብቶ ጥሩ እንትን ነበር ዲያሎጎች ነበሩና ይሄ ከኃይለ ሥላሴ አባጠቅሌ መሆን ፍላጎታቸው ሁሉን ነገር ከራሳቸው ዙሪያ በሳቸው ተዛዝና ቀጭን ቁጥጥር በጣም እንትን ጋፓቸውን አጥብበው የሄዱበት መንገድ በስከሚሊክ ዘመን አልነበረ ዲሴንትራላይዝድ ነበር ስከሚሊክ እንዶም ያው ብዙ ሰው ብዙ ሳይንቲፊካሊ ብዙ ሰው የሚለው ነገር አለ ፌዴሬሽን ነው ኮንፌዴሬሽን ነው አይነት የሚል ሁሉ ይነገራል ማለት ታቁታላችሁ የራስ ጎበናንም ዘመቻ እንደው ብናይ ለማሐከለኛው ሚሊክ ትገብራላችሁ ስልጣናችሁና መሬታችሁ በእጃችሁ ነው የሚል ነበር መመሪያቸው የራስ ጎበና የማስገበር እንትን አዋጅ አይነት ሶ ኃይለ ሥላሴ ይመጡና ይሄን ያፈርሳሉ ያፈርሱና ዘመዳቸውን በየቦታው ይመድባሉ በጣም ጥብቅ የሆነ የግብር የመሬት እና መሰል አድሚኒስትሬሽን ሲስተማቸውን ይቀይራሉ ስለዚህ በየቦታው አመጽ ይነሳል በየቦታው ጫካ ይገባል አሁን ድረስ የመጣው የነጻው ጭነትና ሌላ የብሔር የምናምን ግጭቶች መልክ እየያዙ ፎርም እየያዙ ይመጡት ከኃይለ ሥላሴ ዘመን ጀምሮ ነው ይሄ በጣም ብዙ ማብራሪያ ይፈልግ ይሆናል ግን አሁን እሱ አይደለም ቶፒካችን ይሄን አንደርስታንድ የሚያደርገው ሰው በእያንዳንዱ አቀጽበት ነው ለምሳሌ ክብር ሰው ክብር ሲሰጠውና ሳይሰጠው እንዴት ነው ሪአክት የሚያደርገው መብት የተጠብቀዋል ወይ በዚህ በዚህ አይና ልክ ኃይለ ሥላሴ ላይ ሲያኮርፍ የመጣበት መንገድ ለከሚሊክ ደግሞ ትራንዚሽን ላይ ነው ኢጣሊያን ወራ እና ከሚሊክ ሴንስ ያደረገ ሰው ነው አሁን በዛ በወራ ዘመን ያለው የሚሊክን በጎ አስተዳደር ሶሪ ይሄ ማብራራት አይጠበቅብኝም ግን እኔ በጎ አስተዳደር የነም ወስዶ የሚሊክን ዘመን የሚሊክን ዘመን በጣም ዲሞክራት የሚባል ዲሴንትራላይዝድ የሆነ ጀስቲስ የተሻለ በጣም ጥሩ ጀስቲስ ያለበት አድሚኒስትሬሽን ሲስተም ይመጡና የኃይለ ሥላሴ ዘመን በጣም አሮጋንት የሆነ እና አውቶክራት የሆነ ዲሴንትራላይዝድ የሆነ ሲስተም ያያል ይሄን የሚያቅሰው ሁለቱን የሚያቅሰው ነው ጣሊያን ወራ ላይ የመጣው ስለዚህ ወደዛኛው መሄድም ወደዚህም አላይን ማድረግ again ለሚሰለፍበት አላማም ጀግኖ መሰለፍ መዋጋት እንደው ዝም ብሎ ነው ላለቃው ብሎ ነው የሚለው ትንሽ አስቸጋሪ ነው ሌላ ቦታ ከሆነ አላቅም አይደለም ግን ያባጅፋርን ብንል አላይን ያረኩት ወደ ጣሊያን አላይን አድርገዋል የሚባል ሌላ ከሃይማኖትም ጋር ከእስልምናም ጋር ተያይዞ አላይንመንታቸውን ከአጌንስ ማጀስቲ ያረጋሉ እንዲዲ ነገር ዲቴል ብናያቸው የጀስቲስ ጥያቄ ነው ወደ ጣሊያን ወሰዳቸው እንጂ ሶቨርኒቲ ምናምን ላይሆን ይችላል ሶቨርኒቲ በጣም ፖለቲካል ኢሹ ነው ግን
ሶቨርኒቲን ዲቴይል ሳያዩ ሊሆን ይችላል ወይም ሶቨርኒቲ ላይ ችግር ይፈጥርብናል ብለው ላይሆን ይችላል። ግን የጣሊያ የአህል ስላሴ አስተዳደር ግን ሲሪየስሊ በድሎናል፣ ክብራችንን፣ መብታችንን፣ መሬታችንን ነክቶብናል የሚል በአመራሩ በደጃዝማች በምናምን ብቻ ሳይሆን ከዛ በታች በእያንዳንዱ መሬት ይጥቀማል፣ ያኮረፈ ያመጻል እና ያንን ይፈልጋል። ለዛ ነው ወዲያም የተሰለፈው ወደዚህም የተሰለፈው። አይ ዶንት ኖ በመሃልም ይነሱ ሰዎች ያው ጀነራላይዝ ማድረግ ለኔ የሚቸግረኝ አዲስ የተቀሰዋቸው ስፔሲፊካሊ አንድ ጥሩ እንትን አለና እንደዚህ ተባልኩኝ ያሉት አይ ቲንክ ብርሃን ኮት ያደረገው እሱ መሰለኝ እንደዚህ የሚል ሰው አይሰማሁ የሚለው በጣም ትንሽ እንትን ነው፣ አስቸጋሪ ነው። ግን ለሁለታችንም ጀነራላይዜሽኑ አስቸጋሪ ነው። እኔ ጀነራላይዝ ባይደርግ አዎ እንስ ማውስቲ ሌላውንም እኛ ማናደርግ እንስ ሌላው ማያደርግ እና ሌትስ ሲ ዘር ሪፍሌክሽንስ ግን አይ ቲንክ አይ ጋት ዮር ፖይንት መጥምቁ ሚለውን እስማና ከዛ ዳዊት ደግሞ ኢፍ ዩ ሃቭ ሳምቲንግ ቱ ሴይ ኦን ዚስ ቢኮዝ በጣም ሴንሲቲቭ ስለሆነ ሌትስ ጎ ኦን ዳት ዋን ቴንክ ዩ ወንድምሻ። እሺ መጥምቁ። እሺ እንደምን አመሻችሁ። እኔ መጀመሪያ ጀነራሊ ስለ መጽሐፉ ስለዚህ ስለ ትዝታ ስለተባለው አዲስ አለማዊ መጽሐፍ ዳዊትም ስለ ሽም ማህደርም ሀሳባቸውን ሲሰጡ ቀርቷል ብዬ የማስበው አንድ ትንሽ የፖይንት አክቹዋሊ ሜጀር ነገር አይደለም፣ ግን እኔ በጣም እንትኔን አቴንሽኔን ስለወሰደው በደንብ ሃይላይት እያደረኩ ሳነቦ የነበረ ነገር ለመናገር ነው። ሰውየው አንደኛ ነገር ለነበረው መንግስት ለቀዳማዊ ኃይለ ሥላሴ መንግስት ፕላስ በወቅቱ ለነበረው ይሄ ሶሻል መዋቅር ሶሻል ስትራክቸር ከዛ የፖለቲካ ስርዓቱ ኢንሴንስ ለኃይለ ሥላሴ መንግስት ብቻ ሳይሆን ዘውዳዊ ስርዓት ራሱን ስትራክቸር ያደረገበትን መንገድ ያ ደግሞ በጦርነት ውስጥ የነበረውን እንደምታ ክሪቲሳይዝ የሚያደርጉበት መንገድ በጣም ኢንትረስቲንግ ነው። ቅድም ማህደር እንዳለው ይመስለኛል ሰውየው ከጣሊያን ከዚህ ሀገር ለቆ ከወጣ ከአርባ ምናምን ዓመት በኋላ የተጻፈ መጽሐፍ ስለሆነ ቁጭ ብሎ ለማሰላሰል ለማስተዋል እንደ ኮሜንትሪ ነገር አይነት ለመጻፍ እድል ስላገኙ ይመስለኛል እንደዚያ ያሉት እና እንደዚህ አይነት ነገር የጻፉት እና አሁን ለምሳሌ ሊግ ኦፍ ኔሽንስን አምነን የማጥቃት እርምጃ ካልተወሰደባችሁ በስተቀር ምንም አይነት የማጥቃት እርምጃ እንዳትወስዱ ከመከላከል ውጭ ምንም አይነት የማጥቃት እርምጃ እንዳትወስዱ እየተባለ ጣሊያን በቃ እየገባ መቀሌ ድረስ አድዋን ይዞ ምናምን ኦልሞስት ወደ ሴንትራል ትግራይ ምናምን ተንቤን ድረስ ከመቆጣጠር ደረሰ። በምስራቅ በኩልም በዚህ በኦጋዴን በኩልም እንደዛ ምናምን እያሉ ለምንድን ነው ያን ያህል የምንጠብቀው? ላይክ የፓወር የዓለም አቀፍ ፓወር ሲስተሙን ምናምን ክሪቲሳይዝ ያደርጋሉ። አሁን ራሱ ለክርክር መለስበታለሁ፣ ለክርክር የቀረበው ኢትዮጵያ ሕዝብ ጭፍራ የሆነው ለጌቶቹ ጭፍራ የሆነው ወታደር የጌታውን ኢንትረስት ለማስጠበቅ እንጂ የሀገር ፍቅር ኖሮት ምናምን አይደለም ይሉት። ላይክ ሙሉ በሙሉ የራሳቸው ሀሳብ ላይሆን ይችላል፣ ግን ኢንተርቴን ያደርጋሉ እንደዚህ አይነት ክሪቲካል የሆኑ ነጥቦችን መጽሐፉ ላይ በደንብ ኢንተርቴንድ ሆነው በጣም ክሪቲሳይዝ የሚደረጉ ነገሮች ነበሩ እና አሁን ለመጥቀስ ሜንሽን ለማድረግ ጊዜ ስለሌለ ብዙ እንደዚህ አይነት ነጥቦች አሉ እና እሱ ነገር ጥሩ ነው። ከዛ ደግሞ ይሄ እንደ ግለሰብ ኢሞሽናቸው በግል የተሰሟቸውን ኢሞሽኖች በጣም በሚያምር ሊትሬቸር እንትን ይሏቸዋል። አሁን ለምሳሌ አንድ ቦታ ላይ ወንዝ ሲሻገሩ አይ ቲንክ ወደ ሱዳን ከመሄዳቸው በፊት የሽሬው ዘመቻ ላይ ይመስለኛል በጣም ብዙ አስክሬን በቦምብ በመርዝ ጋዝ የተቃጠለ ሰው አስክሬን የእንስሳት አስክሬን እንደዚህ ተቀላቅሎ ወንዙ ይዞት ወንዙ በአለ ልክ ቀልቶ ነበር እና ይህ ነገር ምንድነው ብለን ስንጠጋ የሰው ሰውነት የደምና ፈርስ ተቀላቅሎ ነበር። በጣም አስቀያሚ ፔንፉል ወቅት ነበረ ምናምን ይላሉ እና እሱ በጣም አስከፍቷቸው ስለነበረ ራቅ ብለን በሌላ እንትኑ ያ የተበላሸው ነገር ደሞ ማን ነው ወንዙን ካበላሸበት ኤሪያ ራቅ ብለን ለመሻገር እንኳን ስንሞክር ሙሉ በሙሉ ወንዙ ተበክሎ ስለነበር የተሻለ ነው ባልነው አጭር ነው ባልነው መንገድ እያለቀስን ተሻገር ምናምን ይላሉ። ለምሳሌ እዚህ ጎጀብ ወንዝ ጋር እጃችን ስጡ ተብሎ አንድ
عند عرات ميهونو ما كنا نوتشي الاليان ما كنا نشمت توسيا ناقرواتشو منام نينبرو تسفايا مكورات سميت كذا بمكرو وقت منام وسانيو سي وساني نبرو pain ساو يو emotional chun emotional chachon بدم بما قابات اندي چلو هونو هي سلا humanity سفالون ارس بارس واندم منا واندم كا دجا شابتا ماريام سرايت غار بنبرو طورنت like ودو وقل لقا يدو منقلي بنبرو طورنت وقت واندم واتشو ستعلو منام بلو እሱንትን የሚሉበት መንገድ በጣም ብዙ ቦታዎች ላይ ሞራል የሚባል ነገር ሂማኒቲ የሚባል ነገር ወንድማማችነት የሚባል ነገር በጣም የሐሰባቸው የሚጽፋቸው ማhall ማለ የሚያስገባቸው እንትኖች በጣም ኢንትረስቲንግ ናቸው እኔ ከታሪክ እንደ ታሪክ ሬፈረንስ እንደ somehow እንደ ባዮግራፊካልም ጽሁፍ ከመወስደው በላይ እኔ አስተምሮኛል ፐርሰናሊ በቃ ሂማኒቲ ይሄ ሰው ዝም ብሎ ደረቅ ጽሁፍ ከመጽፍ ስሜት ሲኖረው ለግለሰብም ለኮሌክቲቭም ኢሞሽንስ የቀረበ ሆኖ ሲጻፍ ፐርሰናሊ ነኝ ኢንትረስት ለሚያረጋ የኔን ፖይንት አልናገር ማለፍ ስላልፈለኩ ነው ከዛ ግን መጨረሻ ላይ ወንድም ሲሻ ያነሳው ፖይንት ላይ ነው በጣም ተቃርነዋለኝ እዛ ጋር ያለኝ ተቃርነው ምንድነው በመሰረቱ ማህበረሰብ በጣም ኢቮልቭ ያረጋል ይለወጣል ማለት አሁን ያለውን ኢትዮጵያን ህዝብ probably better go back to the world in the end is not the other is right probably mean you can in the mean you can have a crime and it's less even just me and a bar on my better seven is somehow did it also peculiarities in rutan again benny at a rough bone at a take a rabbi no meal amalaka katsalali and you who knew the political astada daru የባለም አቀፍ ግሎባላይዜሽኑ በፈጠረው አጋጣሚ በተለያዩ ምክንያቶች ማህበረሰብ ኢቮልቭ ያረጋልና ኢቮልቭ አርገን የደረስንባቸው ሁኔታዎች እና ያኔ የነበሩት ሁኔታዎች ማተር ያረጋሉ አሁን ለምን ከራከርበት ራስ ብዬ አስባለሁ ምን ማለት ነው በወቅቱ ቀራማይ ለስላሴ ወደ ስልጣን መጣው ብዙም ታይቆዩ ነው እንግዲህ ጣሊያን ኢትዮጵያን ለመውረር ድጋሚ መጣው ያ ወቅት የስቴት ቢልዲንግ የሚባለው ነገር ኢትዮጵያ ውስጥ እሱ ራሱ አከራካሪ እንዳለ ሆኖ ሚኒሊክ ፕሮባብሊ ቴድሮስ ጀምረውት ከዛ ሚኒሊክ በደንብ ፕሮፐርሊ አሁን ኢትዮጵያ ያላትን ቅርጽ አስይዘውታል የሚባለውን ሲተፋስተብ የነበረችውን ሀገር በደንብ አሁን ያላትን ቅርጽ አስይዘዋል የሚባልበት እንትን ስቴት ፎርም ያረገ ገና በደንብ ሲነርጃይዝ ያላረገበት ፖለቲካሊ በደንብ ተያይዟል ብዬ እኔ ለማሰብ ይከብደኛልና እንደዚህ በጣም ዌል ስትራክቸርድ ባልሆነበት ወቅት ነው ያ የመጣው እና ለምሳሌ እሳቸው አዲስ ራሱ ያነሱታል ለምሳሌ ኔቲቭ ሆኖ አሁን ጎሬ አከባቢ ለክ ደቡብ ምዕራብ አከባቢ ኔቲቭ የሆኑ ማህበረሰብ ጦርነት ውስጥ በመሰረታዊነት አልነበረም ማጆሪቲው እሳቸውም እንደሚናገሩት አማራነ ተብሎ ከአንዳንድ ከጅማም ከከፋም አከባቢ የተፈናቀለ እንደ ራስምሩ ለሉል ራስምሩ ራሳቸው ይዘው የመጡት ሰራዊት ማናቸው ከፋን ያስተዳድሩ የነበሩት ማንጉልላቴ ነው ስማቸው እሳቸው ይዘውት የመጡት ሰራዊት የጅማው የነበሩት ከንቲባ ይዘውት የመጡት እነኚ ሰራዊቶቹ ማቾፍ የፊውዳሉ አይ ዶንት ዋንት ቱ ፍሬም ኢት ኦን ቢሄር በሚባለው እንትን ግን ከፊውዳሉ ስርዓት ጋር ግንኙነት የነበራቸው ሰዎች ናቸውና ኔቲቭ የነበረው ነዋሪ የነበረው ሰው በአብዛኛው ኢትዮጵያ ክፍል በዛ የሬዚስታንስ ወቅት ተሳታፊ ነበር ለማለት ነው ይቸግረኛል ዶንት ቴክ ሚ ሮንግ አሁንም እኔ ባለኝ የውቀት ልክና ባነበብኩት ልክ ነው የምናገረው ይሄ የሆነበት ምክንያት ሀገሪቱ በደንብ ፎርም ተደርጋ በደንብ ሲነርጂ ተዋልዶ በደንብ ተጋብቶ ይሄ በ ኢኮኖሚ ተጠቃሚነት በተለያዩ ነገሮች ሀገር የሀገር ፍቅር የሚባለውን ሴንስ በደንብ አዳፕት አድርጎት የነበረው ቢሆን ለምን የተወሰነ ግሩፕ ኦፍ ፒፕል ከመሪዎቹ ጋርና ያጭፍራ ምናምን ብቻ ሆኖ ይዋጋል ሁሉም ለጣሊያን እንት መከራ ነበር የሚሆነበት ግን የሆነው ባንዳ እየተባለ አክቹአሊ ኒ ባንዳ የሚለው ቃል በጣም ነው የሚከብደኝ ሰው ላይ ታግ ለማረግ ባንዳ የሚል እንትን ኢንታይትልመንት ኖሮት ለጣሊያን ገብቶ ለጣሊያንን ያገዘ ኦልሞስት proportion እስኪ ነው ድረስ population ውስጥ in a sense decisive የሆነ political
ማዕቀፍ ውስጥ ፖፑሌሽን ይዞ ሰፊ ፕሮፖርሽን ይዞ እስኪን ከሳቀስ ድረስ ከሆነ ለጣሊያን የገባው የሆነ ችግር አለ ማለት ነው። ሶ ኢትዮጵያ ህዝብ መሪዎቹን ተከትሎ ኦፍ ኮርስ የደጃ ቻፕተ ማርያም ሰራዊት ለምን ተዋጋ ከከለክ ፖለቲካል እንትኑን አሁን ወንድም ተሻራው ሲጠቀስከው እንደን ስልጣን መከልከል እንደ ስልጣን ለመረከብ በነበረ ፕሮሰስ ውስጥ አለ መግባባት ስለነበረ በዛ go ahead መድመቁ ቆራ ተማለ ናቹት ቤት በኩል ይናገር እሺ አይም ሶሪ ልመለስ እሺ ሰበራይዝ አርጎና መጥምቁ ከታዩ ያ ሰዓት ይሄድ ብቻ there are የስልጣንም የኢኮኖሚ ተጠቃሚነት ሊሆን ይችላል ከበየብሄር ጥያቄ ሊሆን ይችላል different reasons ሰው ሀገሩን ከነዛ ጥያቄዎች አያስቀድምም ነበር ይሄ ደግሞ ቀደም እንዳልኩት ሀገሩ ራሱ በደንብ አሁን ለምሳሌ እኔ ማቃት ኢትዮጵያና አሁን ዝም በግለሰብ ደረጃ ኢማጂን ለማድረግ ስለሞከረ እኔ ማቃት ኢትዮጵያና አንድ በወቅቱ ጅማ ውስጥ የሚኖር ሙስሊም የጅማው ኦሮሞ ተወላጅ ወይንም ካፋ ውስጥ ያለ ሰው ኦር ደግሞ ደቡብ ኦሞ ውስጥ ያለ ሰው ኢትዮጵያን ፒክቸር የሚያደርግበት መንገድ ይለያያል። ያ ፒክቸር የመለያየቱ ውጤት ነው ሰው ለአለቃው እንዲገዛ ኦር ለሀገር ፍቅር። ስለዚህ እነኚህ ነገሮች በደንብ ኮንቴክስቹአሊ ካላየናቸው የኢትዮጵያ ህዝብ በሙሉ በታሪኩ ጀግና ነበር የኢትዮጵያ ህዝብ በሙሉ የሀገር ፍቅር ወኔ ይዞት ይዋጋ ነበር ብለን መደምደም በጣም አስቸጋሪ ነው። ስለዚህ ለሀገር ፍቅር ብሎ የሚዋጉ ሰዎች ነበሩ ኦፍ ኮርስ እሱን ማንንም አይክድም ግን ደግሞ ብዙ ሰው ነበር ያባሳደረኝ ሰው ስር አድራለሁ ካበላኝ ካጠጣኝ ትብክ ዳዝንት ማተር ለኔ ህይወት ብሎ የሚያስብ ሰው ነበር ሚለውን ለክ ሙሉ በሙሉ በእርግጠኝነት እንትን የሚለውን ሁሉም ያገር ፍቅር ነበር የሚለውን በእርግጠኝነት ባንወስደው ጥሩ ነው የሚል ሐሳብ አለኝ። አመሰግናለሁ። ኦኬ ሌላኛው way of seeing the situation ይሄንን የምናይበት አንደኛው መንገድ አሁን አንተ ያልከው ነው ወንድም ሲሻለው እንዳለ ሆኖ ማለት ነው። ዳዊት ምናገራለ ብለህ ነበር if you want to say something briefly እሺ መስገየንን በዛው ላርግና አሁን ወንድም ሲሻለ የታሪክ ኮንቴክስቱንም ሌላውንም እንደ ይሄ ጥቁር አንበሳ የሚለው የታደሰ ሚጫ የሚባለው ሰው እየጻፉት ከጥቁር አንበሳ የነበሩት ከነ አበራ ኃይለአብ ጋር የነበሩት ሰው እየጻፉት መጻፍ አለ 1943 ላይና ለመስገያ ማነሳቸው ነጥቦች ነው። ከዛ ነው አንደኛ አሁን ወንድም ሲሻልከው የታሪክ አካውንት ራሱ ይሄ ቅሬታው ከየት እንደመጣ አላቀም ግን ሜቢ ለክርክሩንም በደንብ እንት ለማስተካከል አባታቸው ኩምሳ ሞረዳ ከዛ በኋላ በአጼ ምኒልክ ገብረ እግዚአብሔር ብለው አጥምቀዋቸው ምንድነው የክርስትና አባታቸው ለአጼ ምኒልክ ነው ገብረ እግዚአብሔር ነው። ከዛ እንደውም ማን ነው ልጅ ያሱ የሳቸው ልጅ ሊያገቡ ብለው ተከልከለው ነው የእርሶ ልጅ ስለሆኑ የክርስትና ልጅም እንደ ልጅ ስለሚቆጠር ተብሎ። ከዛ በኋላ በመጣው ስርዓት ውስጥ በቀጥታ በተለይ ወለጋ ላይ የነበረው ሁኔታ ከሌሎች ኢትዮጵያውያን በተለይ ደቡብ ኢትዮጵያ ላይ ከነበረው በተለየ መልኩ ስልጣን ከቤት ያልወጣበት ቤት በአጼ ኃይለ ሥላሴም ጊዜ ማለት ነው። ሀብተ ማርያም ማን ነው ገብረ እግዚአብሔር እሳቸው ኃይለ ሥላሴም ከመጡ በኋላ የወለጋ አስተዳዳሪ ሆነው የቆዩ ናቸው። ቅሬታ የምትለው ነገር ደግሞ እንዳልነበረ በተለይ ደግሞ አሁን ባንዳነት ገቡ የተባለውም ነገር እሳቸውም ማን ነው ስማቸው አዲስ አለማየሁም እንትን እንዳይል ነው ህዝቡ እንዳይጫረስ ይላሉ። ሜቢ አዲስ አለማየሁ መጽሐፍ እንደውም ከዚህ መጽሐፍ አሁን ካልኩት ከጥቁር አንበሳ መጽሐፍ 1943 የታተመው ጥቁር አንበሳ የሚለው መጽሐፍና ከሱ በጣም በዲቴልም ደረጃ ምናምን መስገያ ያነሳውለው ይሄ ነው ቀድም የተውኩትና ተመሰውን ነገሮች አሉትና እሳቸው እንደሚነግሩን ከሆነ በጊዜ የነበሩ ከጥቁር አንበሳ ጋር ከዛ ጥቁር አንበሳ ከነበሩት ከሁለት አመረቆች ጋር አብሮ የነበሩ ሰው ስለሆኑ የሚነግሩን ነገር ጭራሽ እንደሚባለው አሁን እንደውም ጥቁር አንበሳን ከነበረው ከነቀምት ያሰጡ ተሳቸው ናቸውና ውጡ ሲባሉ ግን ልክ ይሄ አውሮፕላኑን አቃጥለው የጥቁር አንበሳ የነበሩት ወታደሮች አውሮፕላን አቃጥለው ሲመለሱ ሰልፍ እንደውም ዘባ እንት የሚያሳዩት ለሳቸው ነው። ሰልፍ አሳይተው እንት ይላሉ ምንድነው ከፊታቸው ላይ አልፋሉና በደስታ ተቀበሉን ይላሉ። እንደውም ምናልባት ቃል በቃል ከመጻፉ ለመጥቀስ ይሁን በዚያ ጊዜ ብዙ ሰዎች ያስቡት እንደነበረው ደጃዝማች ሀብተ ማርያም ጥቁር አንበሳን ከሀገራቸው ከለቀምት ያሰጡት ተንኮል ስላሳሰባቸው ነው የተባለ ይወራ የነበረው ያሴት ወሬ ይሽሯል ይላሉ። የወጣበት ባንድነትም ገብቶ አይደለም ወረድ ብለው ከዚያ ሀገር ውስጥ ባንድ ክፍል ቀበሌ የሚገኙት ፊታውራሪ ሞሳ በቄስ
ቴኔንቲ ቦሬሎ አማካይነት ወደ ሽፋሽስ ተላልከው ኢጣሊያ ጦር ለለቀምት መምጣቱን ባለባተው ደጃዝማች ስለተረዱት በአገራቸው ላይ ጦርነት የተደረገባት እንደሆነ ተጠፋለሽ ብለው ማሰብ ጥቁር አንበሳ አገራቸው እንዲለቀላቸው ጥያቄ ያቀረቡ ይላሉ። ለዚሁ ጥያቄያቸው ዋና ምክንያት አድርገው የነበረው የጥቁር አንበሳ ደም በአገራቸው ላይ እንዳይፈስና ህዝቡም በእኛ ምክንያት ከፋሽስት ተቃይሞ መታረድና መሰደድ እንዳይደርስባቸው መስጋታቸውን የሚያሳስብ ነበር ይሉና ቀጣይ ይሄ ጥቁር አንበሳዎቹ ከዛ የወጡትን በትሉ እቺ እናታ ኢትዮጵያ ውዲቱ ውዲቱ የሚለውን እሱን ግጥም ይሉና በዚያም አኳን ቀልጣፋ ወታደር ባለቃለቃ ሆኖ በደጃዝ አብተማሪያን ፊት የመሰናበቻ ሰላምታውን እየሰጠ ሲያልፍ ስፍራው ከመጥቡ የተነሳ ግራና ቀኝ ተጨናንቆ ቆሞ የነበረው የከተማ ህዝብ እንባ በእንባ ተራጨ ይላሉና የእሳቸውም ባንዳ መግባትም ወረድ ብለው የሚነግሩ ልክ እንደ ደጃዝማች ፍቅረ ማርያም የሚባሉ ሰዎች አሉ። ሌሎቹ አገሩ ላይ ደም አፋሰስ እንዳይመጣ የነበረው የሚመጣው ሰራዊት በብዛት ስለነበረ በዛ ምክንያት ተቀይረው የገቡት። ከዛኝ ሰው አሁን ማነው ታደሰ ሜጫ እንደሚነግሩን ጌራ ላይ የነበረው ጦርነት አዲስ አለማየሁ ባሰቡት ምክንያቱም የጦሩ ምክር ላይም አልነበሩም እሳቸውም ስለሚነግሩ ማለት ነው። ከራስ ምሩ ጋር መግባት አልችልም ስለሚሉ እኚህ ግን ቀጥታ ጥቁር አንበሳ ላይ የነበሩ ስለሆነ ጥቁር አንበሳ ደግሞ የራስ ምሩን ሰራዊት ብቻ ሳይሆን አጠቃላይ ከጌራ በኋላ የነበረው ዘመቻዎች ላይ ከፊት ሆኖ የፊቱን ሰልፍ የሚመራውትን እነሱ ነበሩ፣ የሀ ሰራዊት ነበርና እሳቸው እንደሚነግሩን ከሆነ ጌራ ላይ አዲስ አለማየሁ ባሉት መንገድ በደጃዝማች ሀብተማርያም እና በራስ ምሩ ሰራዊት መሀል ሳይሆን አጠቃላይ ጣሊያን የእነዚህን ሰዎች ሰራዊት ይዞ እንትን ይላልና በጣም ዲቴይሉ ላ ኤግዛክት ወንዙ ጋር የነበረውን የሁኔታ ምናምን ይነግራልና አንድ ሂስቶሪካል አካውንትም ስለሚነካ እሱኛውን ክሊር መደረግ ስላለበት ነው የሚባለው ቅሬታ። እንደው ተመልሶ የሳቸውን ልጃቸው አገቡ ምናምን የሚባለው ነገር ከመጣ በጊዜውም ወለጋ ለምሳሌ ጅማ አባጅፋር ከሞቱ በኋላ የተሾመው ቅድም እንዳልኩት ራስ ጌታቸው ሺበሺ በጣም ካልሰረትኩ እሳቸው ነበሩ እና እዚህ መጽሐፍ ላይ እንደሚነግሩም ከሆነ አባጆ ቢር አባጅፋር እንትን አላሉ የጅማ አስተዳዳሪ ሆነው አልቆዩም። ሌሎቹ አካባቢዎች ላይም አጼ ምኒልክ እያሉ ግዛቱን የተውላቸው ሰዎች አጼ ኃይለ ስላሴ ከመጡ በኋላ ይሄ በደንብ ቢሮክራቲክ የሆነ ኤምፓየር ለማቆም በማሰብ ተነስቷልና እኚህ ሰውዬ ለምን ቅሬታ አላቸው ተብሎ እንደመጣም አላውቅም። ምክንያቱም ደግሞ ሂስቶሪካሊ እዛ ቦታ የነበረ ሰው ከአዲስ አለማየሁ 1943 ማለት ይሄ ነገር ከሆነ ከሰባት ዓመት በኋላ የተጻፈ መጽሐፍ ነው። ቦታው ላይ የነበሩ ሰዎች እኔ ከአዲስ አለማየሁ አካውንት በላይ እሳቸውን እንዳምን ያስገድደኛል። አንደኛው እሱ ነው። ሁለተኛ ስለ ኢትዮጵያዊነትና ስለ ምንድን ነው ስሙ አሁን ቅድም የተነሳውን ነገር የጌታውን ጌታ ነው ወይ ደግሞ ተከትሎ ነው የሚሄደው ወይስ ሀገር ፍቅር አለው የሚለውን ነገር መጥብቁ እንደውም ትንሽ ነካክቶታል። አጠቃላይ ይሄ የፓትሪዮቲዝም እና ናሽናሊዝም የተለያየ ጉዳይ ነው። እሱኛውን ለይተን ስንነሳ ይሄ ናሽናሊስቲክ የሆነው እንትን ስሜት ከኔሽን ቢልዲንግ ከሀገር ግንባታ ከሀገረ ምንድን ነው ከብሔረ መንግስት በሀብታሙ አለባቸው ተርም ከብሔረ መንግስት ግንባታ ጋር አብሮ የሚመጣ ነገር ነው እና ያህል ለማድረግ ደግሞ አገር ግንባታ እንትኖች የሚወስዱ ነገሮች አሉ። እራሱን ችሎ ቢሮክራሲ ይፈልጋል፣ ኢንስቲትዩሽን ይፈልጋል። ኮመን የሆነ ፋውንዲንግ ሚት የሚባለው በእንትን በሚቶሎጂ ፋውንዲንግ የሆነ ወይ ደግሞ ክሬሽን ሚት የሚባለው የእሱ አይነት የጋራ ማንነት ይፈልጋል እና ያህን በተለይ ደግሞ አጼ ምኒልክ የጀመሩትን ከስቴት ፎርሜሽኑ ቀጥሎ እዛ ኔሽን ቢልዲንጉ ላይ የቀጠሉት በደንብ የተሰራው በኃይለስላሴ ጊዜ ነው። ቢሮክራሲውን በማምጣት ለምሳሌ አማርኛ ቋንቋን እንደ አንድ አሰባሳቢ እንትን ማድረግ ወይ ደግሞ የንጉሱን ዘውድ አንድ መሰባሰቢያ ቦታ የማድረግ ተመሳሳይ ስራዎች የተሰሩት በአጼ ኃይለስላሴ ጊዜ ነው እና ከዛ በፊት በነበረው ምንድን ነው ሰዎችን ለምሳሌ እንዲዘምቱ የሚያደርጋቸው ምንድን ነው አይደል? ቅድም ለምሳሌ ለምን እንትን አላናገርም ማለት ፊታውራሪ ተክለ ሐዋርያትን ትልቁን ከዚህም በላይ አድዋን ድል የሆነ አሰባሳቢ ነገር አለ፣ አሰባሳቢ ምልክት አለ። እዛ ላይ የሚላሉ ለምን እንደሚዘምቱ እንኳን አያውቁትም። ተከትሎ የሚሄዱት ሰዎች ይላሉ አገር ስለሌለ አይደለም። ለምሳሌ እዚህ መጽሐፍ ላይም በጊዜው በተለይ እስከ እንትን ድረስ እስከ ማይጨው ድረስ በነበረው ሁኔታ ለእኔ እንደውም በጣም ዲሳይሲቭ ሞመንት ይመስለኛል። ከዛ በኋላ ከአምስቱ ዓመቱ የአርበኝነት ትግል ኢትዮጵያ ይሄ የኢትዮጵያዊ ብሔርተኝነትን ወይ ደግሞ ኢትዮጵያዊ ስሜትን በደንብ በቃ ማግኒፋይ ለማድረግ በጣም ጥሩ ሞመንት ነበር የአምስት ዓመት። ምክንያቱም ነፃነትን ማጣት እንደገና ደግሞ ልክ በጣሊያን ወይ ደግሞ በሌላ ሀገር እንትን እንደ አንድ መታየት እንደ አንድ ህዝብ የበላይ በታች የሌለው እንደ አንድ ህዝብ የመታየት ያመጣው አዲስ የሆነ አንቬል ያደረገው ነገር ያለ ይመስለኛል። እና ለምሳሌ እስካሁንም ድረስ ወይ ደግሞ ቀድሞም በነበረው ሁኔታ የጀግኖች ማበረታቻ ፉከራው ሹልለው የሚያነጣጥረው ግለሰቦች ላይ ነው።
ለምሳሌ ሰዎች ሲፎክሩ ምንትን ሲሉ ሰዎች ያነሳሱ ወንድ አይደለም ወይ እንደዚህ አይደለም ወይ ነው እንጂ ልክ ሜቢ አሁን እንደው አዲስ አለማዩ አዲስ አለማዩ ስለሆነና ህዝቡ ነው የበለጠ የሚነካው ኢትዮጵያ እናት ኢትዮጵያ ውዲቱ ውዲቱ ከሚለው መዝሙሩ በላይ ይሄ የእንትን በቃ የእንትና ጀግና ምና የእንትና አሽከር የእንትና እንደዚህ እኔ የእንትና ወንዱ ምና ምርኮ መሰብሰብ ግዳይ መጣል ነው ትልቁ የሆነ ሞቲቬሽን ማለት ነው። ይሄን ደግሞ ሜቢ እንደው እንትን ካልሆነ መስተቀር ሌላ የተሻለ የሚያኗኑር ተረት ከመፈለግ ካልሆነ መስተቀር ምንም የሚያከራክርም ነገር አለ። እንግዲያውም እነዚህ ሰዎች ቀደም ያልኩት አንድ ናሽናሊዝም ናሽናሊስቲክ የሆነ ሴንሴሽን እሱን ለማምጣት ቢውልድ የተደረገ ልክ ኮንክሪት የሆነ የጋራ አሳባሳዊ ማንነት ይፈልጋል። ያ አሳባሳዊ ማንነት ነው ገና ፎርም እየተደረገ ያለበት ሰዓት ነው። ልክ ይሄ ፎርማቲቭ የሆነ ሰዓት ላይ በተለይ ይሄ የመጣው ማይጨው ኃይለ ሥላሴ ገና ማን ነው ተፈሪ ያሉ ሲሞክሩ የነበሩት ነገር ነበር ቢሮክራሲውን ለማስተካከል ሌላው ሌላው። ከዛ በኋላ 1923 ንጉስ ከሆኑ በኋላ ተማሪዎችን ከመላክ ይጀምራል። ይሄ ቢሮክራሲውን በደንብ ማጠናከር፣ ህትመት ቤቶችን ማስፋፋት፣ ክፍለ ሀገር ላይ ትምህርት ቤቶችን መክፈት። ለምሳሌ ትምህርት ቤት የተከፈተባቸው ቦታዎች ላይ በብዛት ካየ ወለጋ አካባቢ አቤት ጥያቄ አንተም መጥምቁ ተመሳሳይ ነገር ስለደጋግማችሁ አይ እንድትመለስ ብዬ ናብራ እሺ ያብራራህ ያለው ኦሬዲ ኔሽን ቢልዲንጉ ባይለ ሥላሴ እየተሰራ ነው ይያልክ። ይሄ ደግሞ አፍተር ኦል እንደው ባድምሩ ኢትዮጵያ እንደ አዲስ በሚሊክ ተፈጠረች የ100 አመት ታሪክ ማለት ነው። ይሄን ደረ አረ እኔ እንደዛላለሁ ከዚህ ከላይ ይሄን ፖይንት በጣም ይሄ ሪከሪንግ የሆነ እንትና ኮንቨርሴሽን የሆነ ነው ላይክ እዚ ከአንተ ጋር እዚ ይከሳይ ነው ወንድም ስሻ እሺ ወንድም ስሻ አባባለ አይ ነው ይከሳ ወንድም የሚል ነገር መሰለኝና አፍሳቀኝ ማለት ነው። እሺ ሳምራይዝ አርጎ ዳይት ያው አምስት ሁለት ደቂቃ ስለቀረ እሺ እሺ የተለያየ ነገር እኔ እንደዘላልኩ ኔሽን ቢልዲንግ የሚባለው ኮንሰፕት ከስቴት ፎርሜሽን ጋር አሁን አንተ እንደውም አንተ ያምጣጣው የጋራ የሆነ ኮመን የሆነ ማንነት ኮመን አይደንቲቲ በአንድ ፍሬም ውስጥ ለመስራት መሞከርና ፍሬሙን ለመስራት መሞከር የተለያየ ፕሮሰስ ነው። ሶ አሁን ያወራን ያለ ነው ይሄ ዘመናዊ የሆነውን ምንድነው ናሽናሊስቲክ የሆነ ሴንሴሽን ነው። በቃ ለምሳሌ አረንጓዴ ቢጫ ቀይ የኢትዮጵያ ባንዲራ ኬት ነው የመጣው ወይ አሰባሳቢ የሆነ ማንነቶች ኢትዮጵያ ዘውድ ይሄ ዘውድ የሚባለው ሐሳብ ይሄ ኮመን የሆነው ሚት የሆነው የቱ ጋር ነው የሚለው ነው። ሶ በእነዚህ ነገሮች ስናይ ይሄ አሰባሳቢ የሆነ ናሽናሊስቲክ ቢሮክራሲ ነው የሚሰራው የጋራ የሆነ ማንነት በስነ ጽሁፍ በምንም በምንም የሚደራጅ ነገር ነውና እነዚህ ነገሮች ደግሞ ከሰሜን እስከ ደቡብ ድረስ እስከ ከላይ እስከ ታች ድረስ በቁመት በወርዱ ምንድነው ተመሳሳይ ማንነት ለመስረ ይሄን ምለው ኢንቴንሽናሊ ታስቦበት ልክ እንደ ሀገር እንደ ፕሮጀክት ተወስዶ የተሰራው ባይደ ሥላሴ ጊዜ ነው። ለምሳሌ የትኛውም የኢትዮጵያ ንጉስ ሄዶ ከማስገዛትና ግብር ከማስከፈል ሌላ ትምህርት ቤት መክፈት ሊሆን ይችላል የታሪክ መጽሐፍት እንትን ማለት እነዚህ እነዚህ የጋራ ማንነት ለመፍጠር መሞከሩ ነገሮቹ ተሰርቶ አይታወቅም። እንደው በቃ እንዳልኩት የሆነ ኮንፈርቲንግ የሆነ እንትን ምንድነው ተረት እንፈልግ ከሆነ ግድ የለም እንትን ምንድነው እሱን ፍቃደኛ ነን ግን በዛ መንገድ አይደለም ነው ሜቢ ላይክ የመጨረሻ ፖይንት የሚሆነው ይሄ ጥቁር አንበሳ የሚለው መጽሐፍ ከዚህ ሜቢ ያላነበቡ ሰዎች ካሉ ከአዲስ አለማየሁ ጋር ጥቁር አንበሳ የሚለውን መጽሐፍ ከተነበበ አብሮ በጣም የሚገርም ዲቴሉ የሳቸው አዲስ አለማየሁ ለምሳሌ ስለ ማን ነው ኮሎኔል አበራ ኃይላ የሚያነሱት አለ አንድ ቦታ ላይ ጥይት በጎኑ የጮኸ እንትኑን ሻሙላውን ከፍ አድርጎ ይሄዳል ምናምን የሚለው እነሱ ዲቴሎች ኤግዛክትሊ ከገለጻ ጀምሮ ከቦታው ከሁኔታው ጀምሮ እሱን እንትን ይላሉ። ሶ ሜቢ ማንበብ በዚህ በተለይ በዚህኛው ጉዳይ ማንበብ የሚፈልግ ሰው የነበረው ጎሬ ላይ የነበረው ሬዚስተንስ ምናምን አብሮ ይሄ የጥቁር አንበሳ በመራክ ጥቁር አንበሳ በአበራ ሜጫ የተጻፈ ድጋሚ ታተማል ፕሮባብሊ ዛሬ የሆነ ጊዜ ዳኒ አንተ ጋር ይቻላል አንድ ጊዜ ቅርብ ጊዜ ታተመ ኮፒ ሶ እሱ ይኖራልና አብሮ ቢታይ ጥሩ ነው። ኦኬ አሪፍ ነው። ያው በቃ እንደዚህ እንዲሆን ነበር ሐሳቡም ያንተ ማሳብ የወንድም ስሻም ሁለቱም በደንብ ድብን ያለ ክርክር ሊደረግባቸው የሚችሉ ናቸው እንደያስተያየታችን ማለት ነው። ሶ ሰዓቱ አልቋል በጣም ስለዚ ሞዴሬተር እንዳልሆን ኤፍሬም በጣም አስፈልጊ ነገር ካለ ኤፍሬም የመጨረሻው ነገር በልልና ሌት ሳምራይዝ ከዛ ወደሚቀጥለው ንትርካለን ትሄዳላችሁ። ኤፍሬም ኦኬ እሺ እንዴት አመሻችሁ ዳኒ ታሪስ? ሰላም ነው ኤፍሬም እንዴት ነህ? እሺ
ألين ألين إشي يا يا أونتين نصات اللي هيدت نشفت أن لمارك مكرا لينين عندنا يوك الدمان تكالكو غارس ما مالو هاتي سالما يو تنشي زي مارين يهو هيات بس توال بلو ميكرا كرو بس نغار ألين إيت نشتك كلنو بيا لاسبم ياو مچيم دال متادل هونو يزي هون يلن بس بتلي اي بوليتيكا ود بالفوت بركاتا متاتم ሌሎች ቋንቋዎች እንዲዳብሩ ለማድረግ ይፈልጋል ግን ደሞ አላደለም ይሄ አማርኛ ቋንቋ እንዳድግ ደሞ የሚያድርጉ ብዙ ጥረቶችም ሲደረጉ ይታያል ብዙ ጊዜ አሁን ሌሎች እንትኖች ለምሳሌ ይሄ ቋንቋ የምንድነው የፌደራል እንትን ቋንቋ መሆናልበት ይሄ ቋንቋ የፌደራል ቋንቋ መሆናልበት እናም ብሎ ብዙ ሰዎች ይከራከራሉ ግን እኔ አንድ ምለው ነገር እኔ አማርኛም የኢትዮጵያ ፌደራል ቋንቋ አይደለም ብዬ ነው ምለው ምክንያቱም ኢትዮጵያ አንግስት መዘጋጃቸው ብዙ ስትራቴጂዎች ፖሊሲዎች ፕላኖች ፕሮግራሞች ምን መለከትበት ጊዜ ባብዛኛው በእንግሊዝኛ ነው የሚጻፉት እንቅድም እንደትንሽ እንደተባለውም ደሞ እዚህ አማርኛ ምን ጽፈበት ነው የኮምፒውተር ሶፍትዌር እንኳን በመንግስት በኩል የተዘጋጀ ነገር የለም አላ አይደለም ምን ጽፈበት ፎንት እናንተን የለም ደው ሰዎች በጉፍቃድ ወይም ደሞ ተለያየ ፕራይቬት ካምፓኒዎች እየሰሩትን ነው ምን ተጠቀመው እንጂ ራሱ ቻሌንጅ ሌለውምና ብዙም ለናዳብሮ አልቻልንምና በዛ ረገድ እኔ አዲስ አለማየሁ መቼም ክርክር ብዙም አልስማማበትም አለ ምክንያት አይደለም ሆያቶች ይበዙትና በርግጥ በሳቸው በኩል በዚህ በኩል እንትን ማድረጋቸው ጥሩ ነው ግን ብዙ ጥናት ነው ክርክር ሊካሄድበት የሚገባ ነው ይያስባለው ሌላ ስታይት ልሰጥ ይፈልኩት የ አሁን ዳዊትም ነው እንደምትሻም ያነሱት ሐሳብ አይ ቲንክ አንተም ትንሽ ቆመረከው ዳኒ somehow ብዙም አላደለም ኢኖንዲ አንዱ ደጃዝማቹ እንደዚህ ተነሱ ዝመቱ ሲል ተነስተው የሚሄድ ነው እንጂ የዛን ያህል ንጻነት የሚፈልግ ሀገርን ከወራሪ መታደግ አይነት ምልከታ አልነበረም የሚለው ነገር መቼም ትንሽ ትንሽ ሚዛን የሚደፋ ይመስላል እነሱ ለማናገር ግን ምንድነው የሚጠቅመው ነው እኔ አንዳንድ የማይጠቅመው ነቶች አሉ ነው ይሄ የማይጠቅመው ነት ነው ብዬ ነው የማስበውና በእውቀቱ ሲዩመማ አንዳንድ ጽሁፎቹ ላይ ስለዚህ ነገር ትንሽ አጥንክሮ ሲገልጽና ሲያስረዳ መለከታለሁኝና ምንድነው ይሄ ነገር የሚጠቅመው እንደው ሌሎች ሀገሮች ነው በሚቲዮሎጂ ጀግኖቻቸውን ይፈጥራሉ አለ አይደለም ስለ አሸናፊነታቸው ስለ ጎበዝነታቸው የሚያሳዩባቸው የተለያዩ ነገሮች በሚቶሎጂ ይፈጥራሉና ይሄ ኦሬዲ ያደረግነው ነገር በዛ መንገድ ነው ብለን መቀበል አይሻለንም ወይ ለልጆቻችንም እሱን ነገር بنስተላልፍ እንደው ተስማምተን አይሻልም ወይ ቢያስባለው እንደው ይሄ እንኳን ሐሳብ እንደው ትንሽ ምልከታ ቢኖረው ሌላው ኩክሊ ለማይት ይፈልኩት የሐዲስ አለማየሁ ትልቁ ለታ ነው ያሉት እነስ ለማናገር ምክንያቱም እዚ የማይጨው ጦርነት ብዙም በኢትዮጵያ ታሪክ ጻፊያን ዘንድ ብዙ የተጻፈ አይመስለኝም እንግዲህ እኔም ባለችኝ በጣም በጣም ስንና ትንሽ ንባብ ብዙ የተጻፈና የተዳሰሰ ነገር አይደለም እሳቸውም ብዙ ጥረት ማድረጋቸው ነው ምን መለከተው ራስ ምሩም እንግዲህ ጣሊያን ሀገር ለስር በሄዱበት ጊዜ ያው ሁለት ሚረዱት ወታደሮች አብረውት ሄዱ ጥሩ ነው ሲባሉ አይ ወታደርም ነው ያረግልኛል እኔ ቆሁን ስረኛ ነኝ የሚያስፈልገኝ ኢንተሌክቹዋል ኮምፓኒ ነው ይላሉ ይሄ ነው የተጠቀምኩበት ቃል አይደለም ራሳቸው ራስምሩ ያሉት ነውና በዛ ምክንያት ነው ሐዲስ አለማየሁ ጣሊያን ሀገር ሄደው ከራስምሩ ጋር 7 አመት የታሰሩት ይሄንን መጽሐፍ እንግዲህ መጀመሪያ ረቂቁን ልከው ከአንድ አርበኛ በዛ በጣሊያን ጦርነት በነበረበት ጊዜ ኢዞ መጥቶ በኋላ ዚ ጦርነት ውስጥ ካርበኞቹ ጋር ተቀላቅሎ መጥቶ እንደተቃጠለበትና እንደጠፋ እሱም እንደሞተ ከዛ በኋላ ደግሞ ያስተዋሱት ነገር ጽፈው ያስተዋሱት ነገር መልሰው እንደጻፉትና የታሪክ ያለሉበት እዝታ ያለሉበት ምክንያት እሱ መሆኑን ይገልጻሉና አይ ቲንክ በዛ ረገድ በጣም ትልቅ ውለታ ውለዋል ብዬ አስባለሁ የመጨረሻ ፖይንት ለማንሳት ይፈልኩት ዳኒ ቀደም ያልከው የ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚለው መጽሐፍ ባይል ስላሴ ጊዜ ነው የጻፉት እኔ መሰለኝ በደርግ ጊዜ የጻፉት ነው መሰለኝ ምናልባት በ67 መጀመሪያ አካባቢ እንደዚህ ምክንያቱም ደርግ ቆቋም በነበረበት ጊዜ ያው ሁላችንም እንደምናውቀው ደርግ ብዙ የወታደሮችን ስብስብ እንደመሆኑ መጠን ትንሽ የሚታወቅ ሰው የመንግስት ስልጣን ላይ ቢቀመጥ የበለጠ ጥሩ ይሆናል በሚል
حدیث علمایم تا یک آن دن برا نه حدیث علمایو فکر این نتایج اونگلز آن دن برا گن که زعفر آبراند کنیشن است که مت آن دن برا یه امدرگمو من ایلاست در دریچه لالوگن و تا در نایسیبیلیان منگست ابرو لیونای چیلم نیسیل تانم میسکونه نان توده یک کامپوچاچو مملس الی باچو میل کنیشن است که مت آن دن برا نه و زعفر زیبنه برو نبرای هونیتا اینن تکابای نت لالاگینیا و ساتچوم yang negara ini tak berlunak, I think ya, tenis mana sih hono acuan des afut no mas tahu sana, kadem dani bahaya selasik zai afut no bahaya selasim bazar tenis kereta agak macam beral kau negar, tenis ni kemak itu lagi hono bina nasulai tenis tak kelainan negar hino milo negar, degan tempat terlasilanya, nama sekianalun nazi negar usle malas no. Thank you, Ephraim. But I'm concise now. It's very nice. Reflection will let them balance the argal, stay at him respectable. No, Salanas House, Lemacher Shawnagar. And I'm not a letter king. I'm saying, you must not trust the letter, you go right back at Dino. Then good down, but in Bastos alone to permanent as the other as well. Got all the Janu exits of a Messlingal. Saschekona, Chekar give him get lost in the Ganine. Ashen if him con and a girl, Shen if him con admit Aragallo. Grindesano Massaboni. Anyway, thank you so much for the reflection. When did Sham and Sau come to item? I think, but history on a debate did drag but me Gabanagar no, Yarasachin State is and Malatno. Anana Sound Belen to Milona Garon, Fremiana Sound, no, and then Xeonatno, Lager Bogosi Balla and Saturion, Algin, Macabari on Al Sudaman, and Xigilis Argoman Gagarum, Fatan Royonal. من مارلم من دزد کنم برا شو وقت بکه از دوالتی بتوان نگر لایم پوکسارگن بدم آدیس تفتاری توالون نگر بازی استراکچر تفت رول نه این نیزن میرین چلال میلون نگر لایم کام مس ما که چال نی بکانی ونال یعنی آن من ساتم کاراکرم ساز فلگ ماله تنو یه اینکه بذم ترو دیسکشن نو بیاس والون ساعت چند دست من دکاب کنم ولی خوب بابو you wanna say something بابو شیوه بشه، شاید یاد دگم کردن که یه مشهد نگر نبری چی تنگ. درو، عبدالنیم فیدبک هستی جی، ازیم تفریح بنا کردیم لی اند سامونون به اثرات یا کفول ملک گفته نگاه کتاجنا یه گاند هیستوریک رفرنس اگین چی نبره. یه زنگی زیت فریم کنیم ماروی نبرو تماری وچ. ترات یال لو تمرت سلال تفتن، فتن اند فتن امبلون نبره. کامه تو عمت و حالا سان کوراره جان فتنه میمیتی یا که مت آتو اینترستینگ هیستوریک رفرنس نو نزدیت مرتراتو سلطه تبکه عن فتنه مالو نزیم تو مرتراتی راست چقدر دارم مال سلطون بلو علیه یا و فتنه ام بهره نه کل لسلی ازه کسوجا کبته ام کبار کوتاه نو بچه دیم تافلایت تفاوت هست مرا اسارگنی ایه یا داویت نکاره گون نمیشم تا کفوتال. به فیت بذنگ دی بنبر و رفرنس. عبزانی آثوی میوگاو. که اون نه. به تزامدون عیتونو. تماس کن قبری مسافلی میان کارت سفال. هنی نه داویت فلگ فلگان به تگامی اتانونج. سفال بدم بگ. هنی که گوچام تنهایی چه گوری اصلالو نگرم. به گوری تنهایی چه هر اصلالو نگر علاقم. ترانسپورتو ناسبوتی بذنگ دی لوجستیک مت تاسبال لب. واری اون نه میتون داغر تکلولو یازونجی. بگا گژون که تاون لاتر لاتن نه که اون آس بونو لاغر می واقعه نه این کیف سفه فر آنالیسیس نو بیاس سوالو به یک ایو یالوت ناریشنوش گالوان است درگونو یه هاگرن ایمیجی میامتو لذتانو سوش لاغر آچه می واقعه تنجی ایتوبیان مولونات تاکم ویم لی لاغر بته لاغرن مولونات تاکم اگرهن بتنش ملکو عت اگه بگوره بیت نبراسه سلام بته امارت تو اینن کات فلگل لارگ دلی نگاه گرین چلارن ازیم از هفلاي سلا گاورنانس یه مثال سلطه نگر اون دانی متعرض او یه من یه لجیاس و لج راس هب بن راس هدر گواچو سیمل لسوجن عیل سلاسی علشاراتچوم کراس نتاشی یا یارگوتن ولتا پتانسیالی ساتچو راس هچو راس لیلوچوی شلونه برن نه این یه هنر باعث نبرای تو سنت مکبابرون بانستاو کنتکس نمرداد بیاد فلگ بیاد سوالو لیلا ویچ آسیله هونو ادی سالم ایو تا که خالص افوت بسته کرد با گول ماستو چنا بارگاوان نه بود اتو چو مکاکلی می درگا ویت بهتر تا دست کنگوسر نه کمکواند کمسافن تو نه کمده به نیاز می نگر او
በጣም ሪስፔክት የተሞላበት ነበር እና ትልቅም ጥቅም ነበረው በያስባል ለምሳሌ ቢትወደድ እና አዲስ አለማየው ስለ ዓለም አቀፍ እርዳታ ማምጣትና ስለ ኢትዮጵያ ጀግነት ሲከራከሩ ሉራ ስምሩና ከንቲቦቹ ዘሄዱት ደግሞ ጣሊያን ላይ ነበረው ሲነጋገሩ ለኔል ማደረሳና ለአዲስ አለማየው በጣም ጥሩ ተመርተ ነበር እኔ ይሄንን ምንለዋለሁ እርሻ በአንድ ወይፈንና በአንድ በሬ እየተጋገዙ ማረስ ስለሆነ የኖሌጅ የጋቨርናንስ ትራንስፈር በእንደዚህ አይነት መልኩ ይሄድ ነበር ብዬ አስባለሁ። ሌላ በተደጋጋሚ የሚነሳ ነገር አለ ስለ ሀገርና መንግስት መካከለ ያለ ልዩነት እዚህ ፎረም ላይ ይነሳል በተደጋጋሚ በጣም ከባድ ብዥታን ያለው እሱ መጥራት አለበት። መንግስትን ግጥም አርገ መከራር ይችላል ሉዓላዊነትን ግን መስጠት አችል ምክንያቱም ከዜግነት ጋር ስለሚገናኝ እና ብዙ ጊዜ እሱን ዳይኮቶሚ ወይም ያንን ላይን ማስመር አልቻልንም ሁሉ ጊዜ ይጋጭብናልና ለሀገር ታማኝ ሆነ መንግስትን ላትደግፍ ትችላለህ ለመንግስት ዳጋፈ ሆነ ሀገር ልትከዳት ትችላለህ በሆነ መልኩና ይሄ በደንብ መታየት አለበት። በምን ያሳያሉ እሳቸው ቀረርቶ ሰው ሲዋጋ ሁለት ጥይት ያዘ 10 ጥይት ያዘ አንድ ጠመንጃ ነበረው ቤልጂግ ይዞ መጣምና ሎጂስቲክስ ማን ነው እዝ ምግብ ምናም በሌለበት ሰዎች በሞራልና በመነቃቃት ብቻ ሄደው ይሄ ይዋጉ ነበር። ኮንቴክስቱን መረዳት ያስፈልጋልና ይሄንን በደንብ አስቀምጧል። ሌላ ወንድም ተሻም ያነሳውም ዳዊትም የመለሰው ሌሎች ቦታዎች ላይ ይሄ የምንድነው የራሳችን አስተዳደር በአካባቢያችንና በክልላችን ያሉን ክልል ሳይሆን በቀያችን የነበረው አስተዳደርን ለሲቪል ሰርቪስና ለቢሮክራሲ ሲባል ተናጋብን የሚለው ነገር ሁሌ ይገርመኛል። ልክ እንደ ላብራቶሪ ቃ በአንደር ኮንዲሽን የማስቀመጥ ፍላጎትኛ ሀገር አለ ይቀየራል አለ። ይሄን ኢህአዲግ ከሰራቸው ትልቅ ስህተቶች መካከል በጣም የሚገርመኝ የሚሊተሪ እዝን ግምገማው ውስጥ መክተቱ ነው። ይገርመኛል በእዝ በቃ ጀነራል አለ ኮሎኔል አለ ተራው ወታደር ይታዘዛል ስራው እንደዛ ነው። ዓለም በሳይንስ በኑሮ ዓለም እንደዛ ነው የምትቀጥለው። አንተ አዲስ ሐሳብ አመጣው ብለ አንድ መደበኛ ማን ነው ኮንስታብል ወይም የሆነ መቶ አለቃ 10 አለቃ ጀነራሉ ሊከሰው አይችልም በራሱ መስመር አለው። ያ ቤዚክ አሰራሩን ዜሮ ይከተዋል እና እንዲህ አይነት ነገሮች ብዙ ጊዜ ይመጣሉ። አይኛ የራሳችን ባህል አቆጣጥር አሁን እኔ ብዙ መከራከራቸው ነገሮች አሉ። በመስከረም ውስጥ አራት አላከበርንም የዘመን አቆጣጥር ለራስ አክብር አንድምና ከብሮ ነገር ሊኖርብ ይገባል። ባህል ይሄ ነው ጋቨርናንስ ይሄ ነው እኔ በዚህ አመት ሺ ልምዳልኝ ይሄ በዚህ አመት አለው ይሄ ዲሞክራቲክ ነው ይሄ ያቅፋል ይሄ ያቅፍም የተለያየ ነገር ትላለ በል ግን አንድ ላይ የሚሰበስበን ነገር ግን ሊኖር ይገባልና ይሄ ዲስከሽን የአዲስ አለው በየው መጽሐፍ ላይ በደም ተቀምጧል። ኦልድ ሲስተሙን ሪኮግናይዝ አርገ አዲስ ለማምጣት የሚሞከር ነገር። የመጨረሻቸው በጣም የገረሙኝ ነገር ከራሳቸው ጋር የነበራቸውን ኦነስት ክርክር አስቀምጧል። ፕሮፖጋንዳ ሲነዙ ሰውን ሲያነቃቁ የኛ ሀገር ተራራማ ስለሆነ ታንክ መሄድ አይችልም ስለዚህኛ ጀግኖች ስለሆነ እናሸንፋቸዋለን አሉ። በታንክ ጥቶ ባየር መጣና ደበደበ። ሶ ያንን ሁሉ የተናገርኩኝ ሰውዬ እንዴት ብዬ ነው አልሄድም የሚለው ጦርነት ብለው ሁለት ሶስት ጊዜ በህልማቸው አይተው በማን ነው በቅዠት እየተነሱ ከራሳቸው ጋር ታርቀው ነው መጨረሻ ላይ የሄዱትና የምትሰብከውን ኑር የሚለውን ነገር በደንብ አስቀምጧል። ጎሬ የጎሬን ኢምፖርታንስ ዳኒ በትንሽ ተነከዋለ ብዙ ጊዜ የጎሬ ኢምፖርታንስ በድጋይ መታየት አለበት በያስ መጻፍም ቢኖረው ጥሩ ነው። እዛ አካባቢ የነበሩ ሰዎች ተምረው ቆይተው ብዙ ሲቪል ሰርቪስ ውስጥ በመንግስትና በፋይናንስ በመናምን ከዛ አካባቢ የመጡ ሰዎች እስካሁን ድረስ ኢምፓክታቸው ይታያልና ይሄ ነገር ከጦርነትና ከጣሊያን ውጪ ሳይሆን የኢትዮጵያን መስራትና የኢትዮጵያን ጋቨርናንስ የኢትዮጵያን ፋይናንስ የኢትዮጵያን ግብር ሲስተም እና አሁን ያለንን መስተጋብር ድረስ ያመጣ ኢምፓክት ከፍተኛ ነው። እንደው 5 አመት ቆይቶ ጣሊያን አሸንፈ ነው ሄደን አይደለም ከሱም ያለፈው ብዙ ኢምፓክቶች አሉና እነዚህ ነጥቦች ቢነሳና ብንነጋገርበት ጥሩ ነው። የድህነታችን ሌቭል ግን ዳዊት መግቢያ ላይ ያለውን ላምን አልቻልም ያልከውን ጎጃም ትምርት ቤት ይያለው ፖስታ ብቻ ነው የሚመጣው የሚለው አሁን ኮሱ አለ 70% እኮ ያገራችን ህዝብኩም ውስጥ ሲግኒፊካንት ፓርት ነው መብራት የለው። ምን አልከኝ? አላምን የሚያልኩት እሱ ሳይሆን ሰውየው ማለት ነው። ዋይ እሱ ነው እኔ ሰማው እሱ ነው ወይ ከደሰው ነው ኳሊፋይ አረጋለሁ ግን በነበረው ነባራዊ ሁኔታ ነው በፖፑሌሽን በኢንፍራስትራክቸር በኮኔክቲቪቲ መታየት አለበት ብዬ አስባለሁ። ለመስጊያ ግን ጥሩ መጽሐፍ ነው ቢነበብ ይሞከራል። ኦኬ ቴንክ ዩ በጣም የሚጨርሰው ቀርሰኮል
ترسال اني ترسال اوكي مايكن كاتفا ويمجرشاو مايكن كاتفا اوكي ثانك يو بتام عارف نو ياو ميقتلون ما زوريا متلوتن ني هون ديكتيت ماركس سلام مالجل اسول لما درس تواالو مزغياو غن ذا موست امبورطانت نغر عند ديكا بيتشا اني اشرو تاك فلس يجرس مسارات تمرت منز نبر يزمتكوتنا افكار ميبال قول افكار قول ميبال بوتا له وغري كمولال هيدو وغري ميبال وردا وسطنا ايا ينبرن بدغا لاي نونا افكار ادغا الله افكار قول الله نا افكار قول لاي نبرو عند سويه لوندم سشام لمدمقوم لافريم سلام يردا نو لارجومنتونا 84 አመታቸው ነው ሸማኔ ናቸውና እኛ እዛ ሆነን ወደ ወገሬ ከተማ መጡ ማለት ነው for the first time in 85 years ወደ ወገሬ ከተማ ሲመጡ ማለት ነው ወገሬ ከተማ ማለት አንድ የወረዳ አስተዳደር ጽፈ ቤትና አንድ ሻይ ቤት የነበረው ከተማ ነው ማለት ነው እና እኚህ ሰውዬ ተዋጊ ናቸው ተብሎ ኢትዮጵያ ተወራለች ተብለው አድዋ ድረስ ሄደው ዘምተው ቢዋጉ ኖሮ ዛሽ ቦታ ላይ ሽመና የሚሰሩባትን ቦታ ለማዳን ነው ወይስ ኢትዮጵያ የምትባል አንድ የተፈጠረች መዋቅሯ ሁሉ ተስተካከለ አገር ንጻነቷ እንዳይደፈር ብለው ነው ወይስ የመንዝ የጎበዝ አለቃ ተከተሉኝ ስላላቸው ነው እቺን ሽማኔ ጉድጓዴን ታድናለ ብሏቸው ነው የሚለው ነገር በደንብ ሊያከራክር ይችላል ለሁለቱ ለዚህ ለምን ለሰነሳው ክርክር አንድ አንድ ኢምፖስት ሊወሰድ ይችላል የሚል ነገር አለኝ መጨረሻ ኢሃዲክ ከሰራቸው ስተቶች ያልከውን ነገር ሰማው በጣም ያስቀኛል ነኝ አንድ ሰው ተሳሳተ የሚባለው አንድ ጥሩ ነገር አስቦ የሆነ እርምጃ ወስደና ነገሩ ጥሩ አስቦ ነው ግን ተሳስቶ ነው ይባላል ሆን ብሎ ሲሳሳት ግን ተሳስቶ አይደለም ሊያጠፋፈልጎ ነው ስለምል ነው እሱን ነገር ለማለት ነው በመጨረሻ ሶስተኛው የአንደኛው አመት የቡክ ፎረሙና የክለብ ሃውሱ አኒቨርሰሪ ዛሬ አንድ ሰዓት ላይ በቴሌቪዥን ተላልፏል በዚህ በ ዲኤም ሊንኩን ልከያለኝ ሁሉ ሰው የሚያገኘው ከሆነ ማየት ይችላል እኔ አላየሁትም ግዜ ስላላገኘው ለነገሩ ግን ቆንጆ እንደሚሆን ተስፋለኝ ሁላችሁም ይዩትና ኮሜንት ካለ ኮሜንት ሲደረግ እሺ ዳኒ ከሱ በፊት ሁለት ነገር የሚቀጥሉት ሳምንታት የሶስት ወሩን መጻፍ ወሰነናል ሁለቱም ብቻ ድንገት እንቀይራቸው እንችላለን አንዴ ሊሄድባቸው የሱፍ አበባ የሚቀጥለው ሳምንት ያብታሙ አለባቸው የሱፍ አበባ ነው ኡመተ ፈና ኡመተ ቀሽቲ ከድሬዳዋ አፈንዲ ሙጠቂላል እሱን ወደ ተችልና ወርዶ እንችላለን አልወሰንም የቡና ቤት ስሎች ዘ ኩዌስት ፎር ሶሻሊስት ኢትዮጵያ ባህሩ ዘውዴ ትኩሳት ስባት ገብረ እግዚአብሔር ከደምቢያ ጎንደር ዋሽንግተን ዲሲ አስማማው ኃይሉ ብስጦሽ ቋጭ ቋጣሽ ቋር ወሬቨር እሺ ታገል ሰይፉ ኦሮማያ ባሉ ግርማ ምሁሩ አለማየሁ ረዳ ምንትዋብ ህይወት ተፈራ የድንቁርና ጌቶች ብራኑ ሰሙና መብራኑ ደቦጭና ከስክሪኑ ጀርባ አለልኝ እዩኤል የሚለው ድንገት ምንትዋብንና ከስክሪኑ ጀርባ የሚለውንና የ ማነው ትኩሳትን ከነሱ መካከል አንደኛቸው ሁለት ወይም ሶስቱ ልናነሳ እንችላለን ፖስተሩን ግን አዘጋጅተናል እሱን እንለጥፋለን አንደኛው ይሄ ነው ሁለተኛ ዝግጅታችን ከመጀመራችን በፊት በተወሰነ መልኩ ያየው ነበር አርቲቪ ላይ ዳኒ ተላልፏል ያልከውን የመጀመሪያውን ሴሽን አይተናል ትንሽ ሳውንድ አንድ ቦታ ኢሹ አይቻለው ሜጀር ፋውል ግን ሜጀር ፋውል ለማን ነው ለጠልሰም ለማን ነው ለፕሮዲውሰሩ ተነግረዋል አጅግናግራጅ አርክቴክት ማደርግ ጣት ሆነኝ ነው ካለፍኩት አውጣልኝ ይሄን ነገር ከዩቲዩብም ከመናን ፈልገ አውጣልሽ እሺ አሁን ማልክ በስልጣን ተላቀማል አንሳልኝ ይሄን ነገር እሺ ያውም ደሞ ማክሰኞ ፕሮግራም ላይ ከዚህ ከተማ ላይ ሱሞን ኢኮኖሚ ጋር ቢጂ እሱ ነበርና ተማማርም ቁጥሩ እሱ ነው ስለዚህ አነሳዋለሁ አሁንም ማክሰኞ ሴድ ይገርማቸዋል እንደዛ ጮኬ ይው አርቲቪ እንዲ ያለ ከዛ ደግሞ ኮንሰልታንታቶችን ተገናኝተው አምስት ሰዎች ኢንጂነር ሲባባሉብኝ አረፉ ብዬ እናጋራለውና ይገባል እናስተካክላለን በጣም ይነገራል ተልሰም ማይጠበቅ ነገር ስለዚህ በጣም በጥዩን ዘጋውለን በሚቀጥለው ሳምንት እንገናኛለን የፍቅሩ ኪዳኔን መሸኛ አብረን ብናረግጥ ይዶ ነው ዳኒ ማጣራት ከቻልክ ብታጣራ ጥሩ ነው ስለ ይድናቃቸው ተሰማ ጽፎ ከሆነ ፍቅሩ ኪዳኔ ግን
አንደኛ ያራዳነት መገለጫ አራዳ በቃው አንደኛ ሰው ፍቅሩ ኪዳኔ ነው ለኔ በጣም ለኔ ኖሯል የሚፈልገውን አርጎ የኖረ ብዙ ነገር ያረገ ሰው ስለሆነ እንግዲህ ቀብራቸው አይ ቲንክ መቼ እንደሆነ አላውቅ ማክሰኞ ነው መሰለኝ ዳዊት ነው ማክሰኞ ነው ማክሰኞ እሺ በቃ በደንብ እንሸኛቸዋለን በደንብ ያረዳል እንሸኛቸዋለን ኢንሻአላህ ስለዚህ የፍቅሩ ኪዳኔንም በማረግ እዚህ ደግሞ አድካደባባይ ስለሆነ ሄዱት የሆነ አንድን ምረጥ ሙላቱ የማዞሪያውን ምን እንለዋለን ባክ ወይ ፒያሳ ወይ ማዞሪያን በለው ወይ ፒያሳ ወይ ለፍቅሩ ከሆነ ያው ወይ ፒያሳ ወይ ያለን ደናውኑ ደናደሩ Thank you so much. Ciao.